ሁንምሰው የሆነ ቦታ ይደርሳል ቀድም የባሌ ልጅ መሆነን እንዳትረሳ ያልኩ እኔ የመጣሁበት ምንም ስፔሻል ሰው አይደለም አክቹአሊ በጣም ትልቅ ቤተሰብ ነው ውስጥ ነው ያደኩት ብዙ ልጆች ነን ምናምን እና እኔ ልዩ ሆኜ ተፈጠርኩ አይመስለኝም እና በጥረት ነው እዚህ ደረስኩት እንጂ የተለየ ሰው ሆኜ አላውቅም ስለዚህ የትም አሁን በዚህ ጊዜ ነው አጋጣሚ ሆኖ እንኳን ክፍለ ሀገር ያለ ሰው ይሄንን ቢያይ ሀለካ ይሄ ቦታ መድረስ ይችላል የሚለው ግምት ማስገባት ምንም መንገድ ጨለማ ቢመስል ባሁን ጊዜ ያለሽበት ቦታ ያለህበት ቦታ እንት ዲፋይን አረግ በተሻለ መጠን ግን ለ ከ120% በላይ ለመስራት ዝግጁ ሃፍ ጉድ ኢዝ ኖት ጉድ መካፈል ይጨምራል ነው አስተዳደግ ይበቃ እንጂ በሳይንስ ምንድነው ሁለት ቦታ ከቆረጥከው ሃፍ ሃፍ ነው የሚሆነው በእንትን ግን በኔ በህይወት ስታየው ጥሩ ነገር ዛሬ ካረኩል አንተ ተመለስልኛል ምናልባት ኒ በብር ያድርገል ከሆነ ላንተ የምትመለስልኝ ሶስት ጥፍ ሊሆን ይችላል አይደለ ስለዚህ ይሄንን በጣም አምነበታለሁ አንደኛ ለኝ ሐሳብሽን ካልነገርሽኝ ቻሌንጅሽን ማወቅ አልችልም አንድ አለ ሁለተኛ ደግሞ በሚገርምሽ ሁኔታ አለ እኔና አንቺ ቁጭ ብለን አሁን በዚህ ሰከንድ በዚህ ደቂቃ አንቺ እኔና አንቺ እናስበውን ሰው ሐሳብ 20000 ሰው ሊያስበው ይችላል ምክንያቱም ዓለማችን ያላት ችግር በጣት የሚቆጠር ነው ቤልጅየም ሀገር አንድ ድርጅት ያኔ ሪኒውብል ኢነርጂ ምናምን ምናምን ነገር በቶ አፕካሚንግ ነውና ቻሌንጅ ነበር አሁንም ቻሌንጂንግ ነው አይደል ስሎጋናቸው ፎርሙላቸው ነበር ኦኬ they invented ኢንትሪስት ነው ፎርሙላው ነው በቃ እንትኑ ስትገባ any person was do calculationን ሰርቶ መስራት ይችላል ለምንድነው ዓለም ላይ ያለው ችግር so big እኛው ሰርቭ ማድረግ አንችልም ስለዚህ please copy us እንትን የሚል ኮንሰፕት ለዛ ችግር ተመሳሳይ ሰዓት ተመሳሳይ ቀን ተመሳሳይ ሐሳብ ያመጣል ስለዚህ እንደውም የሚጠቅምሽ ሐሳብሽን ማሳየት እና ሌላ ያለውን ሐሳብ በማወቅ የተሻለ ድርጅት ማቋቋም ነው በጣም ከባድ ነው መንገዱ ጥምዝምዝ ነው ተስፋ የሚያስቆረጥ በእንት ባይወይ በአንተርፕረነርም አይደለም ምንም ህይወት ላይ ማለት ነው በተለይ ኢትዮጵያ ሆን ያለንበት ጊዜ ከባድ ነው በጣም እና እችለዋለሁ ብሎ ራስ በራስ መተማመን ተስፋ ለመቁረጥ በጣም አስፈልጊ ነው ለሪ ሰላም እንደናችሁ ይሄ ሜሪ ፖድካስት ነው የዛሬ እንግዳችን ራሄል ቡንደጀኔ ትባላለች ባሌ ሮቤነ ተወልዳ ያደገችው ከዛ ለትምርት ወደ ኔዘርላንድስ በ1998 ጂሲ ሄዳ በዲግሪም በማስተርስም ትምህርቶችን ተምራለች ወንድሟና አሁን ደግሞ የቢዝነስ ፓርትነሯ ከወንድሙሰን ጋር በመሆን ደግሞ አርኤንዲ ከፍተው ለረጅም አመታት እየሰሩ ይገኛሉ አርኤንዲ አምስት ነገር ላይ ፎከስ አድርጎ ይሰራል ኤችአር ላይ ኮንሰልት ማድረግ ስሞልና ሚዲየም ኢንተርፕራይዞችን የሚያሳድጉ ነገሮች ላይ ይሰራል የተለያዩ ትሬኒንጎችን ይሰጣል ለኮርፖሬትስ ሶፍት ስኪል ትሬኒንግስ የአይሲቲ አውትሶርሲንግ ላይ ኤችአር አውትሶርሲንግ ላይ ይሰራል ሶ ኢን ጀነራል ቢዝነስ አውትሶርሲንግ እና የቢዝነስ ኮንሰልተንት ስራ ላይ ይሰራል ራሄል ከዛ በተጨማሪ የአፍሪካ ዲያስፖራ ፖሊሲ ሴንተር የቦርድ ሜምበር ነች የቫይታል ቮይስስ ደግሞ የኢምፓክትፉል ኢንተርፕረነር ኦፍ ዘ ኢየር ተብላ ተመርጣለች ራሄል እንኳን በደህና መጣሽ ራሄል ማናት ስቶሪሽ ምንድነው ራሄል ማናት ቀድመ ገልጸዋል ባይ ዘ ዌይ ጥሩ የሚቀለው የሚመስለኝ ራሴን ህይወቴን ስለ ራሴ መናገር የጀመርኩበት መንገድ ተቀይሯል በፊት ያው ስምህ ነው የምትነገረው እዚህ ነው እኔ ግን ብዙ ጊዜ የመጣሁበትን ቦታ ነው የምናገረው የመጣሁበት ከባሌ ሮቤ እንዳልከው ተወልጄ ያደግኩት እዛ ነው ሞስት ህይወቴን ያሳለፍኩት እዛ ነው ከዛ ሆላንድ ሀገር ሄጄ ነው የተማርኩትኝ እንዳልከው የአምስት ልጆች እናት ነኝ አንተርፕረነር ነኝ ኦኬ ናይስ ሶ እንዴት ወደ ቢዝነስ ገባሽ ሪሰርችም ስናረቅ ቀደም ከቀርጸ በፊት ስናወራ የተለያዩ እዛ ሆላንድ ሀገር ውስጥ አርቢዲ የሚባል ኮንሰልታንት ካምፓኒ ለመጀመር የነበረው ፕሮሰስ ምን ይመስላል እንደውም ሀሳብ ሼር ከማድረግ ጋር የዛኔ የሚቀይር አጋጣሚ ላይፍ የሚቀይር አጋጣሚ እንደና በረች ነግሪኝ ነበርና እስኪ እሱን እንየው እሺ እኔ እንግዲህ የመጀመሪያ ዲግሪ የሰራሁት ኢንተርናሽናል ቢዝነስ ማኔጅመንት ነው ቻሌንጂንግ ነው ለየኛ እንደ የውጭ ዜጋ ስትሆን ነው አክሰፕተንስ የለውም
ከዛ ለማንኛውም አነስ ያለች ድርጅት ነበር መሰራው ከዛ ድርጅት ውስጥ ቻሌንጅ አልነበረው ስለዚህ የመጀመሪያ ቀጥር ኦርቴክ የሚባል ካምፓኒ የቴክኖሎጂ ካምፓኒ ውስጥ ቢዝነስ ዲቨሎፕመንት አሲስታንት ሆኜ ተቀጠርኩ እና አንድ አመት ነገር እንደሰራው የተገነዘብኩት ምንድነው እንትን አይደለም ብቃት የለኝም በነሱ ኢንዱስትሪ ላይ ማለት ነው ምክንያቱም ብዙዎቹ አንደኛ በጣም የወንድ ዓለም ነው ቴክኖሎጂ ስለሆነ ሁለተኛ የውጪ ዜጋ ነኝ ሶስተኛ ወጣት ነኝ አራተኛ ቢቀር ማስትሬት ያለው ሰው ነው እኛ ጋር ያለው ኦኬ ስለዚህ ሰው ብቃት የለኝም በማለት በማሰብ ማስትሬት ዲግሪ ለመስራት ወደ እንግሊዝ ሀገር ሄድኩኝ እንዛ ስማር አንድ ትምህርት ተማርኩኝ አንተርፕሪነርሺፕ ትምህርት ክላስ እንማር ኤምቢኤ ነው አስተማሪያችን አንተርፕሪነርሺፕ ምን እንደሆነ ምን እንደሚመስል የተለያዩ እንዳሉ አለና አንዱ ሶሻል አንተርፕሪነርሺፕ የሚባል አለ አለ እና ሶሻል አንተርፕሪነርሺፕ ማለት የአካባቢን ችግር በቢዝነስ አሰራር ስልት መቀየር ነው ሁሉ ጊዜ የእርዳታ ድርጅት መሆን የለበትም ለውጥ ለማምጣት ብሎ ሲል በጣም ኢንትሪግ አረገኝ እንዴት ሲል ሶሻል ኢንተርፕራይዝ ይባላል ኮንሰፕቱ እንደዚህ አለ እና የራሴን ህይወት መልሼ ሳይ የኔ አባት ለካ ሶሻል ኢንተርፕራይዝ ሶሻል አንተርፕሪነር ብዬ ደመደምኩ ማለት ነው ምክንያቱም የሚሰራው ስራ በሙሉ ከዛ ጋር የተገናኘ ነው ሰው ለውጥ ለማምጣት ጠበቃ ነበር ለምሳሌ ጠበቃ ሲሆን በተቻለው መጠን ደሃን ነው ዲፌንድ የሚያደርገው በፍጹም የጠፋ ሰው አያረግም ብር ቢኖረው ባይኖረው ሰው ካስፈለገው ይረዳል ግን ሁሉ ጊዜ ቢዝነሱ ሰስቴን ነው ስለዚህ ራሴን መገመት ነው ቢችል እንደዛ አይነት ነገር ነው ውስጥ መስራት እፈልጋለሁ ቢዝነስ የማቋቋም እቅድ አልነበረኝም ባይ ዘ ወይ ከዛ ትምህርቴን ጨርሼ ተመለስኩ ወደ ሆላንድ ልቀጠር ሶሻል ኢንተርፕራይዝ ማለት ነው በፈልግ ሰው ማልገባው መፈልገው ነገር ምክንያቱም the simplest model of social enterprise ማለት በcorporate ደረጃ CSR ይባላል corporate social responsibility ማድረግ አንድ ድርጅት የሚያገኘውን ትርፍ ለበጎ አድራጎት ድርጅቶች መስጠት አይነት ነው ኮንሰፕቱ እኔ ደግሞ ያ አይደለም ሆነ ያለበት አንድ business ራሱ responsible ከሆነ by itself it solves የአካባቢ ችግር መፍታት ይችላል ለምሳሌ የአግሪካልቸር ላይ የምትሰራ ድርጅት ኮንክ ወይ ለምሳሌ ሃይነከን ብለው አዎ ኢትዮጵያ ሲመጣው ሐሳባቸው ምን ያለበት ኢትዮጵያ መስራት ስራ መፍጠር ምናምን የሚለው ባይ ፕሮዳክት ነው አዎ አይደለም ግን ስሰራ ሰራተኞችን ጥሩ መክፈል ገበሬዎች ገብስ የሚያቀርቡትን በተቻለ መጠን ጥሩ እንዲከፈራቸው ማድረግ አካባቢ ላይ ማመጣው የኬሚካል ችግር ካለ እሱን መገደብ የኔ ግዴታ ነው ብሎ ካመነ ብዙ ችግሮች ይፈታሉ የሚል ኮንሰፕት ነው እና CSR ምናምን ውስጥ አልገባም ብቻ በተለያየ መልኩ ወደ 67 ምናምን ደብዳቤ ጻፍኩ ሪጀክሽን አፍተር ሪጀክሽን ከዛ ለምን ራሴ አላቋቁምም ካምፓኒ ስለዚህ ክሊርሊ ሰው ኮንሰፕቱ አልገባውም እና መጀመሪያ ላይ ፓዮኒየር ልሁን ብዬ የአድቫይዘሪ ካምፓኒ RBD ሪስፖንሲብል ቢዝነስ ዲቨሎፕመንት ማለት በተቻለ መጠን ሪስፖንሲብል በሆነ መልኩ ቢዝነስ ኦፕሬት ማድረግ ይሁን ካምፓኒዎችን እንዳልኩ በዚህ ላይ አድቫይዝ ማድረግ እንዴት ነው ስትጀምሩ ሰፕላይ ቼናችሁ ላይ ያለውን ችግር እየፈታችሁ እንደ ካልቸር መሆን እንዳለበት ኤንጂኦዎች ደግሞ የሚሰሩትን ስራ ኢፌክቲቭ ሆነ መልኩ እንዲሰሩ ነው ኢንትረስቲንግ በየምትሰሩት ስራን አይቼው ነበር በአጋጣሚ ሂጂ ባለፈውና በጣም ብዙ ወጣቶች ናቸው ስክሪን አለ በየደቂቃው ደግሞ ክሊክ የሚያደርጉት ነገር አለ አጠገብ ደግሞ ሌላ ሰው አለ አንዱ ያ አንድ ክሊክ ያደርጋል አንዱ ደግሞ ሚያይም ክሊክ የሚያደርግም አለ እና ለመረዳት ሞክሬ ነበር ላይክ አንድ ሰው በአንድ ደቂቃ ወይም በአንድ ጨዋታ ውስጥ ምን ያክል ነገሮች ክሊክ ያደርጋል እና በጣም ብዙ ነው ሲነግሩኝ የነበረው ሚሊዮን ቱሬ ሰጠኝ የኔ አናሊስት ስታፍ ማለት ነው እና ላይክ ብዙ ወጣት ኢምፕሎይ አድርገዋል እንዳልችው ለሀገሪቷ ደግሞ ሃርድ ከረንሲ ያመጣል ብዙ ሰው ደግሞ የሚያውቀው እንትን አይደለም ኢንዱስትሪ አይደለም የሴትም አይደለም የዳታ አናሊቲክስ ቢዝነስ ላይ ስፔሻሊ ስፖርት ላይ ያላችሁት እና እስካሁን ያለው ጆርም ይመስላል ለብቻው የተለየ ቻሌንጅ አለው ወይ ከዛስ አሁን ያላችሁ ስትጀምሩ የነበረው የደንበኛ ካስተመር ቤዝ አለ አያክስ አምስር ማለት ሌላ ስፖርቶች ወይስ ወደ ሆነ ነገር ያደገ ሄደዋል ወይ ከዛ በኋላ
سيجمر بطعم بزوال قبهم سرا أودنا قاسي أيه كفلان بكرة عديس عديس قا عديس نتا عديس على ما يبغى بكرة هاي النجار يجوا كرتون من أنشي غير قاسي أيش مكفلش سونش على نزانة مثله قن بتاعه أنت إنه سنجمر يلا مثلا يا هون يا AI بزوسوا ياك على سنجمر هون AI تبالنجيكو الناس سنجمر ينبرو كونه حسوا من دونه داتا بمتكم predict مارك مشال داتا بمتكم سرعة ما قللنا نا كز كما جمرنا عهون يالله هني تاسطاي ياسر رسلتاشنم قيروال لمثالي ليزا غزي ارات سونا اهونم ارات سونن نعم مجمرياو داتاون سلاغر كواس جاوتا ستمغبو سيمبلي يا كالي بتيستا متا ب اليغوري غبا بيزيك انفورميشن نبر عندن يا كلاينت يا كلاينتوم انترست بتعام طلق يغبا اوقات يفلغال ለምሳሌ አንድ ተጫዋች በቀኝ እግሩ ነው የሚጫወተው በግራ እግሩ ነው የሚጫወተው ቴስት ያደርጋል ምናምን የሚለው ኢንፎርሜሽን ካለ ውጪ በቅርቡ ለምሳሌ ለፊፋ እየሰራ ነው ካንከሽን በቴስታ በመምታት የሆነ ልጅ አርፍ አርፎ ነበር በእንት ትዝላል የልብ እንትን አጋጥሞት ስለዚህ የሄልዝ ኢሹ እግር ኳስ ላይም ሬጅስተር ማድረግ መቻላል ምን ያህል ጊዜ ነው አንድ ሰው በእግር በመሰበር ወይ ደግሞ በቴስታ በመታት ምናምን እንትን የሚለው ምንድነው የሚጎዳው የሚለውን ኢንፎርሜሽን ያህል ይፈልጋሉ እሺ ስለዚህ ዲፕ ይሆነ መጥቷል ስንጀምር በቀላሉ 750 ያህል ቲኪንግ ፖይንት አለ አሁን ወደ 2000 ምናምን በላይ ነው ቢሆንም እንኳን በዛ እንትን ውስጥ አውቶማቲካሊ ሲስተሙን አሁን ኢንሪች በመሆን አንዳንድ ነገሮች የማን ሞላለን በፊት ምን ሞላውን ለምን በቃት ያለውን ለምሳሌ ስለ ሜሲ በደም ዕቀት አለ ሲስተሙስ ማለት ነው ግን የተሻለ ይሻለ ዕቀት ያደረግንበት ነው የመጣ ነው ይሄ ከቴክኖሎጂ አንጻር ነው ማለት ከካምፓኒ ሴታፕ አንጻር ግን ስንጀምር አውትሶርሲንግ ይባል ከኛ በፊት አይ ቲንክ ሁለት ካምፓኒዎች ነበሩ የሞከሩ እሺ concept to algebam yelemedew sow yellem buna export mareg mettayet yemichil neger malak no yelemedne etiopia malatno selezi mengistin masamen minim mindinem mensaraw mibalo atferdibachum no malat adis neger no andande demo gin letimirt zuguju mohonim yasfelgal selezi eni hgu alle proclamation u lay min ilal etiopia ust service na agelglot na ቆሳቆስ እቃ ነው የሚባለው? አዎ ትሬካ አዎ ፕሮዳክት አዎ ኤክስፖርት የሚያደርጉ ድርጅቶች ፕሪቪሌጅ አለ ቀድም ስላወራ የቡና የማን ነው አበባ እንትኖቹ አዎ የሰባት አመት የምንድነው ታክስ አትከፍልም ኢንካም ታክስ ቫት 0 ነው ቫት 0 ነው ማለት አውቶማቲካሊ ለኛ በጣም አስፈልጊ ነው 15% ቺፐር ነው ስለዚህ ለኛ ኢትስ ቬሪ ኢምፖርታንት ያንን ፕሪቪሌጅ ማግኘት እንትኑ ትርፋ ትርፈን ቢወስዱ አይ ዊ ዶንት ማይንድ ግን ለሽያጭ ከ15% በላይ ከሆነ ለምን ነው ኮምፒተራችን ማን ነው ህንድ ነው ሩሜኒያ ነው ምንድን ነው ስለዚህ የኛ ኮስት ኤፊሺየንት መሆናችን አስፈልጊ ነው ለማንኛውም ልፋቴ መመን ያቀታል ተሰድብ ያለው እናንተ ዳያስፖራችሁ እዚህ ቤታችሁ ነው ውጪ ምናምን ነገር ግን ፕሮክላሜሽን አንብብ ያለው እዚህ ሄጅ ያለው አይ ቲንክ አባውት 2 3 አመት በኋላ አላረፍኩ ምንም በየሚኒስትሪው ነው ሄድኩት እንዴ ይሄማ እኮ የሚከበር ነገር ነው መደረግ አለበት መሬት ላይ ሲወርድ ግን ይላል ከዛ የሆነ ጊዜ መጨረሻ ላይ ተስፋ ይቆረጥኩት ኦልሞስት አሳየሁት ፕሮክላሜሽኑ እንደዚህ ይላል እንደዚህ እንደዚህ ይላል ይሄን ወረቀት ተሰጥቶኛል እንደዚህ እንደዚህ አው ለክነሽ ግን ይሄ ድፍረት የሚጠይቅ ነገር ነው ለበህጉ መሰረት በመሰለ በህጉ መሰረት ከሆነ እንኳን መንግስት መልሶ እስከዛሬ የሰበሰበውን ቫት ለኛ መስጠት አለበት ስለዚህ አንድ ሰው ነው የተፈራው አሁንና እንዴ አሁን አንድ ሰው ቢፈርምልኝ ለኔ በቃ ይሄ ድርጅት ኤክስፖርት መሆን አለበት ብሎ ከፈረመ ያንን ነው የሚፈራው እና እኛ አሳውቀን እኛ ይብሬ መሰብሰብ ፍላጎትም የለንም ግን አክሮሎጂመንት እንፈልጋለን እኛ ብቻ ሳንሆን የተለያዩም ስለሚመጡ በማለት ብዙ ኮንቨርሴሽን እና እኛ ለመጀመሪያ ኤክስፖርት ላይሰንስ ተሰጠው ሶፍትዌር ኤክስፖርት ላይሰንስ ከተሰጡ ድርጅቶች እኛናን ህግም ተቀየረ እና እንደ አቺቭመንትም ነው መታየው ምክንያቱም የኛ ስራ እንደ አንተርፕሪነር መሬት መጥረግ ነው እኮ አይደል ለሚመጣውም ሰው እና እዛ ላይ ያለው ጥያቄህን ረስቼ ይሁን አይ መልስሽኝኛ ኢንትረስቲንግ እንትን ነው ስቶሪ ነው
ከዛ ዳታው ምን ያረጋግጣል እናንተ መሰበሰብ ዳታ ለምን አገልግሎት ነው የሚውለው? አዎ ዳታው ምንድነው? የተለያየ እንትን አለው። ለምሳሌ ፌዴሬሽኖች ከተጠቀሙት ለታለንት ዲቨሎፕመንት ነው የሚጠቀሙት። ኦኬ ፌዴሬሽኑ የሚጠቀመው ለምሳሌ ኢትዮጵያ ውስጥ ያሉ በሙሉ የእግር ኳስ ቡድኖች ዳታ ካለ ያንን ለብሔራዊ ቡድን ስትመለምል ለምሳሌ ዳታቤዝ ዳታ ያለው ምልመላ ተመለምላል። ሰብጀክቲቭ አይደለም ማለት ነው። ከዚህ በኋላ ደግሞ አፕከሚንግ ታለንት ከዚህ በኋላ የሚመጣው ታለንት ማን ነው የሚለው እውቀት ሊኖር ይችላል በፌዴሬሽን ደረጃ። በክለብ ደረጃ ሁለት ነገር ነው እስከ ሶስት ነገር ነው አክቹሊ። የቲሜ እንዴት ነው ፐርፎርም የሚያደርገው? ምክንያቱም ትናንትና የተጫወትኩትኝ እንዴት ነበረ ምናምን ብሎ ማናላይዝ ያደርጋሉ። ከዛ ዛሬ ምን ማረጋላችሁ ምንድነው? ሶስተኛው ሁለተኛው ደግሞ የሚጫወቱ ቀን ምን ማረጋለብኝ ብሎ ለመዘጋጀት ያን የሚያደርጉት በሁለት መንገድ አንደኛ የትናንትናውን ጌም እሱ ልነበር የትናንትና ከዚህ በፊት የተጫወቱን ጌም ያዩና ይሄ ነው ስትራቴጂያችን ምን መለየት አለብን። ሞስት ኢምፖርታንትሊ ግን ኦፖነንታችን ማን ነው ተቃራኒ ቡድኑ ማን ነው እና የነሱ ደግሞ ስትራቴጂ ምንድነው ብሎ ለማወቅ ይኖርሃል። ስለዚህ በቃ ዛሬ መሰለፈው እንደዚህ እንደዚህ ነው ከሌዚ ጋር ይቆማል ከሌዚ ይቆማል የሚል ኢንዲቪዲዩአሊ ደግሞ ያ ተጫዋች እንዴት ነው ፐርፎርም ያደርገው። ለምሳሌ እንትን ይሰጣቸዋል ሱዋሬስ የሚባል እግር ኳስ ተጫዋች ተጋል ሱዋሬስ ያ ሱዋሬስ ለምሳሌ የዚህ የሚጫወትበት ጊዜ ነው የሆነ ጊዜ ኮቹ አወጣው ቢዝነስ ሆነብሽ ነው በጣም የምታቀየው። አዎ አይ እግር ኳስ ወደለም አይደል ይናል ጥልቅ ዕውቀት የለኝም ወንደሰንም ብጠይቀው ኦፍ ኮርስ በደም ትላል እና ተቀየረ። እሺ አበደ ለምን ተቀየርኩት? በቃ ታቋለ የሚናከሰው አዎ ከዛ ከቴክኒካል ዳይሬክተሩ እዛ አያክስ ነው የሚጫወተው ቴክኒካል ዳይሬክተሩ እኛ ምናቀ ከኛ ጋር የሚሰራው ማለት ነው ጣሊያናዊ ነው እና እሱ አሰጠው አሳየው ዳታውን ቪዲዮ ዩ ካን ክሊክ ቪዲዮ ና ሳይዩ በዚህ ሰዓት በዚህ ደቂቃ ይሄን ያህል እንደሚስቲክ አርጋል እንደዚህ ሶ እንደዚህ አይነት ዲፕ ኢንፎርሜሽን ሊኖር ይችላል። ከዛ ቀን ጀምሮ ሱዋርስ አሁን በተጫወተ ቁጥር እንትሪ ይጠይቃል ሪፖርት የራሱን ፐርሰናል ሪፖርት ይጠይቃል። ሶ ዳት ሌቭል ኦፍ ሪፕሌይ ነው ይችላል ለክለቦች ማለት ነው። ለማኔጅመንት ደግሞ ኢንፎርሜሽን እንትን ማለት ምንድነው ያለውን ኢንፎርሜሽን ስለ ክለባቸው ያለውን ለማወቅ ይችላሉ። በጣም የጀመርንበትም ዋንኛው ምክንያት አክሰስኛም አፕሮች ያደረገን ስካውቲንግ ነው። ስካውቲንግ ማለት ታለንቶችን ከሌ ተገዛ በዚህ ሚሊየን ብር ምናምን ሲባል ተሰማል። ከሆነ ነገር ተነስተው ነው አይደል? ትራዲሽናሊ ምንድነው መሰለህ አንድ ሰው በየሀገሩ ይላካል። ለምሳሌ ካሜሩን በጣም የሚመጡ ልጆች አሉ ተብሎ ከተባለ ካሜሩን ስካውተርስ ይላካሉ። ያ ሰው ኦልሞስት አየር ክለቦችን ያየ ያጠናል ታለንት አይደንቲፋይ ያረጋል። ከዛ በኋላ ያን ሰው ያን ልጅ ይከተላል ጌት ክለብ ነው የሚጫወተው። አሁን ለምሳሌ አውሮፓ የሚጫወቱ ሊኖር ይችላሉ። የነሱን ደግሞ ኢንፎርሜሽን ይሰበስባል። ሎንግ ፕሮሰስ ነው ኢትስ ቬሪ ኤክስፔንሲቭ። ከዛ እኛ ምንድነው ደግሞ አኩሬሲ ሌቨሉ ዝቅተኛ ሊሆን ይችላል ሰብጀክቲቭ ነው አዎ ሰብጀክቲቭ ደም ስለሆነ ኤግዛክትሊ አዎ። ስለዚህ ስካውት ሲያደርጉ ምንድነው የሚያደርጉት? አሁን እኛ ባደረግነው መጀመሪያም ከኛ ጋር ይሰሩት በቃ አናላይዝ ያደርጋሉ። አንድ እግር ኳስ ተጫዋች ኢንተረስት ሲኖራቸው ናሽናል ጌም ለምሳሌ ሲጫወት የት ክለብ ነው የሚጫወተው ይሄ ክለብ ደግሞ አሁን ይሄን ደግሞ ስሩልን ይሏል። ያን ስሰራ ክሊር የሆነ ኢንፎርሜሽን ይኖራል ስለ ስካውቲንግ ማለት ነው። ከዛ መጨረሻው ሰብጀክቲቪቲውም ያስፈልጋል ነው ምክንያቱም ሁሉም በዳታ ይሆንም አይደል የሂውማን ኢንተራክሽን ስላለው የዛ ጊዜ ነው ስካውቱ የሚላከው ማለት ነው። ይሄ ኦልሞስት 45% ኮስት ሪዳክሽን አምጥቷል ለአያክስ ማለት ነው። እሱ በስካውቲንግ ነው። ሚዲያ አለ ሚዲያ አሁን ግዜ አንድ ብዙ ግዜ እንትን ሲተነትኑ ከሰማ ከሌ እንደዚህ ተጫውቶ ነበር ምንድነው ቢጫ ካርድ ይሄን ያልተሰጥቷል ጥልቀት በፈለከው መልኩ ለሚዲያ ኢንፎርሜሽን ይሰጣል። ኮንቨርስ ሲያደርጉ መንሱር አሁን ቴሌቪዥን ላይ ሲያወራ መንሱር አብዱል ቀኒ ታውቃለህ? አሁን መንሱር አብዱል ቀኒና ወንደሰን ባይ ዘ ወይ ቴሌቪዥን ፕሮግራም ነበርንኛ ዳናሊስት ምንድነው ዳናሊስት የሚባል ቲቪ ፕሮግራም ነበረን እና እዛ ላይ ምንድነው እናደርገው ዳታውን ተጠቅመን መንሱር የቴክኒካል ዕውቀት ስላለው የዳታውን ይያብላላ ወንደሰን ደግሞ ከኛ ቴክኖሎጂ አንፃር ፊልድ ላይ ተከሰተው ነገር ምንድነው ነበር ከዛ እንደዚህ ሆኖ ነበር አይ እሱ ካደረገው ይሄን ያህል ሜትር ተጉዟል እንደዚህ ብሏል ያንን ያህል ጥልቀት ያለው ዕውቀት ይሰጣል ለሚዲያ ለከ ዘ ላስት ዋን ቤቲ የቁማር ድርጅቶች ያንን ዳታ በመውሰድ የቁማር ፕሮጀክሽንን
በፈለጋቸው መልኩ ማኒፑሌት ማድረግ ይችላሉ። ኦኬ ሬጉሌሽን ስላለ ያደጉ ሀገር ላይ አንደኛው ህግ ምንድነው? ቁማር የሚጫወተው ኢንፎርምድ መሆን አለበት። ምክንያቱም በስሜታዊነት ነው አሁን ለቡና ደጋፊ ቆም እንደሚውድኩም ያው ለቡና ደግፋል አይደል? ይሄ ኢንፎርሜሽን ግን ካለ ጊዮርጊስ የተሻለ ከሆነ ቤቲንግ ኢንፎርምድ ዲሲዥን እንዲወስዱ ያደርጋል። ቤቲንግ ላይ በጣም ዳታ ይጠቀማሉ፣ ግን ቤቲንጎች ብዙ ዳታ አይፈልጉም። በተቻለ መጠን ያው የሰውን ጭንቅላ ማኒፑሌት ለማድረግ አይደል? አዎ። ስለዚህ እኛ ለረጅም አመት ቤቲንግ ሰርቫይ አረግም የኛ ከኦርቴክ የሚባለው ድርጅት ቤቲንግ ካምፓኒ ጋር አይሰሩ። ኦኬ ያው ሪስፖንሲብል አይደለም ብለው ስለሚያምኑ ማለት ነው። አሁን ግን ህጉ በቃ ስለሚያስገድድ ከቤቲንግ ካምፓኒ ጋር መስራት ስቲል ኦኬ ኢንተርናሽናል ቤቲንግ ካምፓኒዎች ነው ዳታውም ስላላችሁ። ስለዚህ እነዚህ ፌዴሬሽኖች፣ ክለቦች፣ ሚዲያዎች እንዳለ አውሮፓ ያሉ ናቸው ወይስ የኢትዮጵያ ፌዴሬሽኖች ክለቦች ወር ሚዲያዎች እንደ ተጠቀማለ? ሁለት ፕሮግራም ያስፈልጋል አጥቶ ስለ ኢትዮጵያ ማውራት። በመሰረቱ ያው ክላይንቱ ትልቅ ቤዝ ነው ያለንኛ ክላይንት። እኛ ሆላንድ እዚህ ሀገር እንደ ተቋቋመ ሪደንደንሲ እንትና ቺ ኢንተርኔት ችግር አለ አይደል? እኛ ዊ ፈንክሽን ብናረጋው በጣም ከባድ የሆነ ኢንዱስትሪ ላይ ነው። ድሮ ምን ሰራው የተሪኮርድድ የሆኑ ጫውታዎች ነው። አዎ so ኢንተርኔት ቢጠፋ ምናምን ሲመጣ እናረጋለን ትላለ። ስታድግ ደግሞ አብረ ማድረግ ትፈልጋለህ አይደል? ኢንዱስትሪውንም ትከተላለህ። ኢንዱስትሪው ምን እየፈለገ መጣ? ላይፍ ኢንፎርሜሽን ይፈልጋል። ስለዚህ አሁን በዚህ ሰዓት ማንቸስተርና ሊቨርፑል ከተጫወቱ ኢንፎርሜሽን ይፈልጋለሁ። ያንን ለማድረግ ኢንተርኔት ያስፈልጋል። ስታቢሊቲ አይደል? ዩ ካንት ቢ ኦፍላይን ዳታ ያረክ ግራፉ ምናምን እንትን ይላል። ስለዚህ ምን ሐሳብ መጣ? ሌላ ሀገር ቢቋቋም እንደ ባካፕ ማለት ነው። ከዛ እኔ ሆላንድ ስላለው ሶ የኔ ስራ ሆላንድ ሀገር ወንደሰን ኦፕሬሽንስ ሁሉ ነገር ወንደሰን ነው የሚሰራው። እኔ ደግሞ ያው በስራ ክፍፍል ሪሌሽንሺፕ ማኔጅመንት እዛ ስትራቴጂ መፍጠር የኔ ስራ ማለት ነው። ስለዚህ እዛ ካለው ክላይንት ጋር ኦፊስም እዛ ነው የሚሄደው። ኦርቴክ የሚባለው ድርጅት ነው የሚሰራው። ከዛ ሐሳቡ ሲመጣ ሩሜኒያን ለማቋቋም ቲም ተቋቋመ። አይ ዋዝ ዋን ኦፍ ዘም። ሩሜኒያ አቋቋም እዛ ወደ 15 ሰው ባካፕ ማለት ነው። ላይፍ ሲሆን ኢንተርኔት ካልሆነ እንነጋገራለን። ከዛ እነሱ ቴክ ኦቨር ያደርጋሉ ወይ ደግሞ እነሱ ኦሬዲ ፕላን ያደርጋሉ። ለረጅም ጊዜ ላይፍ አክቹሊ እዛ ነበር የሚሰራው ማለት ነው። ሆላንድ ደግሞ እንት ሄድ ኦፊስ አለ። እነሱ ናቸው ቢዝነስ ዲቨሎፕመንት የሚሰሩት። ክላይንት ቤዙ ከሀገር ደረጃ ካየ አሜሪካን ሰርቭ እናደርጋለን። ኤምኤልኤስ ይባላል። ሊጉን ነው ማሰብ ያለብን፣ ዘ ሆል ሊግ ማለት ነው። አሜሪካ፣ ካናዳ፣ ቻይና፣ ዩሮፕ ብዙ ሀገራት። በክለብ ደረጃ ደግሞ ካየ ትላልቅ የሚባሉት ክለቦች ማንቸስተር ዩናይትድ፣ ሊቨርፑል፣ ሪያል ማድሪድ፣ ቡንደስሊጋ ላይ ብዙ ክለቦች፣ የሆላንዱ ኦልሞስት ሁሉንም ያው ደች ቤዝድ ስለሆነ ትልቅ የሚባሉትም በሙሉ በክለብ ደረጃ ማለት ነው። በፌዴሬሽን ደረጃ የጠራሁት ሀገራቶች በፌዴሬሽን ደረጃ የረጅም ዓመት ስራ ነው። ስለዚህ የምትሰራበት መንገድ አይለይም እንጂ የክላይንቱ ኒድ ለየት ያለ ነው። ምክንያቱም ኢንተረስታቸው ስለሚለው ለክለቦቹ ዳይሬክት ለመሸጠው ወይ ደግሞ ፌዴሬሽኑ ይገዛና ለክለቦቹ በነፃ ይሰጣል። አሁን ለምሳሌ አሜሪካ እንደዛ ነው። ያው እግር ኳስ ብዙ እንትን ስለሌለው ክለቦቹን ማሳመን ተጠቀሙሎ ማሳመን ረጅም መንገድ ስለሆነ በፌዴሬሽን የገባ ነው። ስለዚህ ፌዴሬሽኑ ክላይንት የሚሆነው እሱ ነው ማለት ነው። ግን ኤቭሪ ኦልሞስት ሁሉም ክለብ ይጠቀመዋል። ዳታውም ከዚህ ነው በአብዛኛው ፊድ የሚደረገው ከኢትዮጵያ ነው። 82% ስለዚህ ከዚህ ሆናችሁ ከዚህ ሆነ አሬንዲ ኦልሞስት በጣም ብዙ ትላልቅ የሚባሉ ክለቦች በዓለም ላይ ያሉ ኳስ ፌዴሬሽኖች፣ ሚዲያዎች የሚሰሯቸው ትንተናዎች፣ የተጫዋች ምልመላ ምናምን ላይ ትልቅ ኮንትሪቢሽን አላችሁ ማለት ነው። አዎ በርግጠኝነት በኩራት ነው። አዎ በርግጠኝነት እንት ኒሽ ነው። ረጅም አመትኛ ያው በስፖርት ቴክኖሎጂ ነው የምንታወቀው፣ ግን ኤክስፓንድ አደረግን። አሁንኛ ቢግ ዴታ ዘ ሴንተር ኦፍ ዳታ ሴንተርስ ነው መሆን የምንፈልገው። ሶ ይሄን አይነት ሜቶድ ኦፕሬሽንሱ ባይ ኢትሰልፍ ለሰልፍ ድራይቪንግ ካር ማድረግ ትችላለህ። ሰልፍ ድራይቪንግ ካርስ ሁሉም ሰው ኤአይ ምናምን ይላል እንጂ አንድ ሰልፍ ድራይቪንግ ካር አሜሪካ ይሰራ እዚያ አይሰራም። ምክንያቱም የመንገድ ቁልልፉ ኢትሰልፍ ኢት ሪኳይርስ ዳታ ማስገባት አለብህ አይደለ? ስለዚህ እዛ ቦታ ላይ በጣም የሚያድግ ኢንዱስትሪ ነው። ባይ ዘ ዌይ ኤአይ ዴታ ትሬኒንግ ይባላል። በኢንዱስትሪ አሁን ከስፖርት ወጣ ብንል አርቲፊሻል ኢንቴሊጀንሶችን ትሬን ማድረግ ነው
شات جي تي بي لمثالي تلك سنترال لاتشو كينيا تكاكل سفيد ميادرق معناتنا ناي ينيا فيجنم برجم بشي بميكوترو سراتينوج بس داتا ساينس لاي اوتسورس مادرق من ايتوبيا وست انترستينج كواس بوزي غزي بمدغف ويم دمو يا تيماشين بوزو ادل بروچ ابابنامن نو اسكاوني نبرو نا اي ثينك انيا بزي مناوطاون وچي انانته بزي مسبسب كشلاشي ترولا غن ايتوبيا كلبس موكرنال ويست انيا 2010 لاي كذا بفيدم كونفرسيشن ابو 2010 ايثيوبيا ساوث افريكا نبر غزي مالت بنصا انترون ادفايز نادرغاچو بلن تسمامتن او مندنو the voice of soccer movement جمران نب you know to لوط لمامطات unfortunately willingness يلم بطام كبا انشراشونيا داتام سلال نبره كراساتشن investment ككيس ማለት ነው ሊተርሊ ከኪስ ምን አድርገናል ካሜራዎች ገዝተን ለእያንዳንዱ ክለቦች አድለን ሁለት እንትን ካርዶች ሰጠናቸው እንትን ይቀዱና ከዛ ዳታውን ይሰጡናል ቪዲዮን ይሰጡናል እኛ በነጻ አናላይዝ አድርገን ሰጣቸዋለን ምንድነው ቅሩ እዛ ጊዜ ብዙ ዳታ አሁን ለምሳሌ የዛሬ አመት ብዙ ዳታ አለን ስለኢትዮጵያ የኢትዮጵያ በእንትን ማለት ነው ወደፊት ቢሳካ ተመልሶ ከማድረግ አሁን ያለ እንትን ያለው ዳታ እየተጠቀመ ማለት ነው አሁን መንሱር ብዙ ጊዜ አርንዲ ምናምን ሲገልጽ ታደምጡታላችሁ መንሱር ኳስሚያ ያለ እኔ ብዙ አይደለም ይሄ ቲም እንዳለ ብዙ አይደለም በጣም አሳዛኝ ነው መንሱር እንግዲህ በጣም ታዋቂ ተዋለ የእንትን ነውና እሱ የኛ ዳታ ይጠቀማል አመታት እና በዛ ላይ ምናልባት ኢምፓክት ፈጥረን ይኖራል ምክንያቱም ሰውን more informed ይሆነ ሰው እንዲሆን ማድረግ ነው እንጂ አገር ላይ ይሄን ሰራን ብለን ለማለት ይከብድ ነው nice actually እንዳልሽው ልክ ነው ይሄ አሜሪካን ሀገር የሚንቀሳቀስ self driving car ለምሳሌ ጓደኛዬ ማን ነው ከናን እዚህም host ተስላ ነው መኪናው ግን እዚህ አዲስ አበባ ውስጥ self driving ተናርገው መሄድ አይችልም familiar አይደለም ከቦታው ፊድ መደረግ አለበት በቃ ፊድ መደረግ አለበት አዎ አንክ ነሽ ሎከር ለንትኖች ያስፈልጋሉ so ቅድም ያወራን ነበር ላይክ አሁን ምትኖሪበት አካባቢ ሆላንድ ውስጥ ማለት ነው ብዙ ጥቁር ያለበት አካባቢ አይደለም አንቺ ደግሞ አምስት ልጆች ኖሮሽ more of like independent እና hard working አይነት ሰው ነሽ so በብዙ ሰው እንትን odd ሆነች ልታይ ትችያለሽ እና ስለ ነው ኢምፕሬስመንት አረጋግዩ ይመስለኛል ይሄን ነገር ዲቨሎፕ ያርግሽው ሶ ይሄንን የኛን የለሚያዩ አፕካሚንግ ነው ቢዝነስ መጀመር ለሚፈልጉ ኢንዲፔንደንት እና ፓወር ወመን መሆን ለሚፈልጉ እንዴት ዲቨሎፕ ማድረግ ይቻላል ኢትዮጵያዊ መሆን እና ዩሮፕ መኖር ጥቅሙ ምንድነው ኢጎ አለን አይደለኛ ኢጎስ አለ ማለት discrimination ምናምን ነገር አይነካንም መሰለ እኔ at least ምንም እንትን አይለኝም እና ራሴንም ማየው እኔ ምስል ሰው ነኝ ውቀት ያለኝ ሰው ነኝ እናት መሆኔ ደግሞ እንደውም ኬሪንግ ያረገኝ ሰው ነኝ ማይግራንት በመሆኔ ሬዚሊየንት ነኝ ራሴን ዲፋይን ያረኳቸው ነገሮች አሉ እንደን ቅፋት ሰውም ያየው አላል አሁን አንድ ቤት ስገባ ሶስት ነገር ነው የምታየው በዩሮፕ ማለት ነው ስራዬን ስለ ስራዬ ሳታውቅ በፊት መጀመሪያ ሴት መሆኔን ታያለህ ከዛ ማይግራንት መሆኔን ታያለህ ማና ዘከለር ሶስተኛ እናት መሆኔን ተሰማለህ ስለ ስራዬ ሳላወራ ሶስት ኦፒኒየን አለ ስለኔ ተገለል ስለዚህ በፊት ስጀምር አካባቢ ራሴ ራሱ አስተዋውቅ ቀድም ያልኩ ማለት አስተዋውቅ ራሱ ከቱ እንደመጀመር አላቅም ከሆላንድ ከኢትዮጵያ የመጣሁት ነምላብ እንደዛ ነው ከዛ ቀስ ብዬ ራሴን እንትን ስለ ኦኬ የነዚህ ሶስት ወገኖች በኔጌቲቭ ምክንያቱም ሴት በመሆኗ ይሄን ነገር መስራት ቴክኖሎጂ ላይ ነው ማናት ሷል ይሉ ይችላሉ ኢንዱስትሪ ላይ ይሉ ይችላሉ ስለዚህ ራስ ይምራን እንደ ሴት በመሆኔ እንደውም አም መልቲታስከር አም ሬዚሊየንት ና የራሴን በሴትነቴ እንትኑን ሺፍት አደረኩት ጭንቅላቴ ማይግራንት በመሆኔ አዳፕተብል ነኝ ያ ማለት ፍሌክሲቢሊቲ በጣም ግኛ እኔ ጋር እንትን ያለ ነው ሌላው ሬዚሊየንስ አለኝ እንደቀደሙ ከዛ ውጪ ሃርድ ወርከር ነኝ ማንንም ሀገሩን ጥሎ አይደለም እኮ ማለትም ለምንም ቢሆን ተመረም ለተመለስ ይችላል ስለዚህ እኔ ጋር ዴዲኬሽን ታገኛለህ በርግጠኝነት ከእናትነት ደግሞ ላይፍ ሎንግ ለርነር ነኝ ኬሪንግ ነኝ ያ ምንድነው የሚያረግኝ አይ ካን ቢ ቬሪ ጉድ ሊደር ቱ አዘርስ ስለዚህ ያንን በየ ስለምንነሳሳ
ራበራሲ ላይ ሰልፍ ኮንፊደንት እየጀመረ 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 ይመጣል የሚያሽማጥጡኝንም ሰዎች አይቶ እንዳላየ ምክንያቱም እኔ እንዳልኩ ምኖረው ሰበር ወጣ ያለ ነው ከከተማ ብዙ ልጆች ስላሉን ያው ከተማ ውስጥ አይኖርም ደመጀመሪያ ጥቁር ነኝ እዛ ስገባ እና ሁሉ ሰው እንደዚህ ያህል ኪሪየስ ነው ሰው በቃ እና እንደዚህ ጎረቤት ወክስ አረግ ለምሳሌ አብረቆም ምናምን ሲሉኝ ሰላንተና ናችሁ ምናምን ብዬስል ድንግጥግጥ ምናምን ሲሉ ታያለ ከዛ ሄጅ ኮሚኒኬቲቭ ነኝ ከዛ ሄጅ እንደዚህ አዲስ ነኝ እዚህ ምኖረው ምናምን እንደዚህ ብዬ ማውራት ጀምራለሁ እና ያንን አሁን አካባቢ ውስጥ ተቀባይነት ያለኝ እንትን ነኝ ቀላል አይደለም እውነት ለመናገር በጣም ከባድ ነው ግን አሁን ለኔ it's almost natural I think communicative is launch. እድር ራስ ቢኖር ዛ ሰብሳቢ ትሆኛለሽ። በእርግጥ አረን ያልጀመርኩት ኮተ በጣም እውነት ነው። አዎ አዎ። ኮሚኒቲ ውስጥ ብዙ አንተን አረጋለሁ። አይ በጣም ጥሩ ነገር ነው አሁን ያነሳቸው ብዙ ሰዎች እንደ ኤክስኪውዝ ሊወስዳቸው የሚችሉ ነገሮች ናቸው። ያንን ወደ ኮምፒቲቲቭ አድቫንቴጅ ወደ እንዳውም የኔ ጥቅሞች ናቸው። የኔ ቤነፊቶች ናቸው ብለሽ ቀይረ ስዊች ማድረግ በጣም አሪፍ ነገር ነው። አይደለ? አዎ በጣም አሪፍ ነገር ነው። የአሁን በአርኤንዲ አሁን የሚሰራቸው ስራዎች አሉ። ቀድም ደሞ you know ወደ ጀነራል AI ፊድ የሚያደርግ ቴክኖሎጂ ካምፓኒ የማስፋቱ ሐሳብ እንዳለሽን ሼር ያረክሽኝ ነበር። ከዛ በፊት አንድ ነገር ብናይ ደስ ይለኛል። WhatsApp ላይም ሳየው በሼር በማድረግ ማንንም ድሃ የሆነ አይደለም የሚል አለው። ቀደም መጀመሪያ ቢዝነስሽን አርቢዲን ለመክፈስ ስትሞክሪ ኮንሰልት ሊያደርግሽ የመጣ ሰውዬን ላይክ እና ብዙም የኛ ቢዝነስ ላይም ሐሳብ በጣም ኦቨር ቫሊድ ነው ለብዙ ኢንተርፕረነሮች እና ይሄን እንዴት ያንን ነው ከሐሳብ ከመደበቅ ወደ ኦፕንሊ ሼር የማድረግ ኦፖርቹኒቲ ምንድነው ያንን ሺፍት ምንድነው ያመጣው አንቺ ጋር እንዴት ያ ሺፍት መጣ? አዎ ሁለት ነገር ነው ቀድም ዳልኩ በአንደኛ አስተዳደግ ነው እኔ you know the way አባቴ እንዳልኩ መካፈል ይጨምራል ነው አስተዳደግ ይበቃ እንጂ በሳይንስ ምንድነው ሁለት ቦታ ከቆረጥከው አዎ ሃፍ ሃፍ ነው የሚሆነው አዎ በእንትን ግን በኔ በህይወት ስታየው ጥሩ ነገር አሁን ዛሬ ካረኩል አንተ ተመለስልኛለህ አዎ ምናልባት ነይ በብር ያድርገልኝ ከሆነ ላንተ የምትመለስልኝ ሶስት ጥፍ ሊሆን ይችላል አይደለ ስለዚህ ይሄንን በጣም አምነበታለሁ ግን የቢዝነስ አይዲያ ላይ ያው ኢትዮጵያ አይደለሁኝ እና አርቢዲ ካምፓኒ አቋቋምኩኝ የመጀመሪያው ድር ጊዜ ቻሌንጅ ነበረ እና የዚህ ኦርቴክ ሲኢኦ ፋውንደሩ ቢያማክርሽ ብሎ ባለቤት ያሳበ መጣና እሺ ተባለቤት ጋበስኩት ሻይ ምናምን እየጠጣን ዳር ዳር ነገር ላለሁኝና ያው እንደዚህ ካምፓኒ ጀምሬ መጀመሪያ እንዴት የት ቢሄድ ይሻላል ምናምን ና በጣም ድብቅ ነገር ነበርኩ ከዛ አንደኛ ላይ ሐሳብሽን ካልነገርሽኝ ቻሌንጅሽን ማወቅ አልችልም አንድ አለ ሁለተኛ ደግሞ በሚገርምሽ ሁኔታ አለ እኔና አንቺ ቁጭ ብለን አሁን በዚህ ሰከንድ በዚህ ደቂቃ አንቺ እኔና አንቺ ምናስበውን ሰው ሐሳብ 20 ሺህ ሰው ሊያስበው ይችላል ምክንያቱም ዓለማችን ያላት ችግር በጣት የሚቆጠር ነው አሁን ያው ሰስቴነብሊቲ ግሎባል እንትን ማን ነው SDG ይባላል ታውቃለህ አይደል sustainable development goals 17 ናቸው እስቲ ደህነት ምናምን ተብሎና ለዛ ችግር ተመሳሳይ ሰዓት ተመሳሳይ ቀን ተመሳሳይ ሐሳብ ያመጣል ስለዚህ እንደውም የሚጠቅምሽ ሐሳብሽን ማሳየትና ሌላ ያለውን ሐሳብ በማወቅ የተሻለ ድርጅት ማቋቋም ነው ስለዚህኛ አርቢዲ አርንዲ ማንንም ሰው የቢዝነስ ሐሳብ አለኝ አብረን አውትሶርሲንግ ላይ ፈልጋለሁ ዳታ የኛ ኢንዱስትሪ ላይ ስፔሲፊካሊ እናንተ ኢንዱስትሪ ላይ መግባት ፈልጋለሁ የሆነ ክላይንት አለኝ ሐሳብ ካለ የኛ በር ኦፕን ነው አሶሲሽን ለምሳሌ በቅርቡ ሎንች የሆነ አሶሲሽን እንት ሲባል እኛ ብዙ ፑሽ እናደርጋለን ካረንቲ ወንደሰን በተለይ እኔ እንኳን ብዙ ኢንቮልቭ አለው ምንድነው አብሮ መስራት አስፈላጊ ነው ሐሳብ መካፈል ግዴታ ነው አለበለዚያ አናድግም እኛ ያስተዳደጋችን ግን ሰው ለስራው ስለሚፈራ knowledge is power የሚለውን ሲሪየስ ወስደው እኔ ደግሞ knowledge is power sharing is exceptional ለውጥ የሚያመጣ ብየንም ማምነው ማለት ነው ስለዚህ ምክንያቱም ካኔ እናንተ ስናወራው ካንተ መማረው ብዙ ነገር አለ ከኔ የምትማረው ብዙ ነገር አለ አይደለ
እና ያንን ካልቸር በተቻለ መጠን ሰው መመገብ አለብ ሊደሮችም ይሁኑ ትምህርት ቤት አስተማሪዎችም ይሁኑ ምኖችም መካፈል አብሮምንት ማለት ካልቸር መሆን አለበት በኔ እይታ አይ ሆፕ ኢት አንሰርስ በደም አዎ ብዙ የሆነ አንድ እንዳውም አይቼ ነበር ለታለውን ዝም ብሎ ሌላ ሀገር ውስጥ ያለ ቢዝነስ የተለመዱ ቢዝነሶችን ኢትዮጵያ ውስጥ ብዙም የሆነ አንድ የኢንቨንተር አይነት ቢዝነሶች የሉንም ከዓለም ኢኮኖሚ በጣም ወደ ኋላ ስላለ ኦልሞስት ውጭ ያለውን ነገር እዚህ ከሰማይ ዛርጎ ኢምፕሊመንት የማድረግ ነው የሚጠበቅብን እንጂ ከባድ አይደለምና ለታለውን ዳት የሆነ ሳይንቲስቶች ናቸው አይ ቲንክ አውሮፓ ወይም አሜሪካ አሚ አንድ ሳይንቲስት አሜሪካን አንድ ሳይንቲስት አውሮፓ ነው በ1970ዎቹ አካባቢ ነው እና ኤክስትሪምሊ ኮምፕሌክስ የሆነ ማቴማቲካል ኢኩዌሽን ነው በተመሳሳይ ሰዓት ነው የሰሩት ሰዎች እን ሰዎች ደግሞ ኮሙኒኬት አያደርጉም ሰዎች አይታወቁም አዎ ሶ ሌት አሎን የሆነ ኖርማል ቢዝነስ አዎ ኮምፕሌክስ የሆኑ ፎርሙላዎችም ውቀቱ አይ ቲንክ ኢንፎርሜሽኑ ኢዝ ጀስት አውት ዜር ያንን ግራብ አርጎ አምጥቶ ቶሎ ወደ ስራ ማምጣት የሚችል ሰው ነው ማለት ነው ያለው ሪኢንቨንቲንግ ዘ ዊልስ ቢለው ሐሳብ እኮ ለምን ባዲሱ ዲስከቨር ተከተደረገ ማለት ነው በደችኛ ምን አለ መሰለ እሺ ከመጥፎ ሐሳብ ጥሩ ስርቆት ይሻላል ይላል ማለት ከሌላ ቦታ አይተ ብታረግ ብከፍ አንድ አንድ አይዲያዎች የማይሰሩ ይኖራሉና ኦልሞስት እንደ አባባል ነው እንት ቤልጅየም ሀገር አንድ ድርጅት ያኔ ሪኒውብል ኢነርጂ ምናምን ምናምን ነገር በቶ አፕካሚንግ ነውና ቻሌንጅ ነበር ለአሁንም ቻሌንጂንግ ነው አይደል ስሎጋናቸው ፎርሙላቸው ነበር ኦኬ they invented ነው ፎርሙላው ነው በቃ እንትኑ ስትገባ any person was do calculationን ሰርቶ መስራት ይችላል ለምንድን ነው ዓለም ላይ ያለው ችግር so big እኛ ወሰር በማድረግ አንችልም ስለዚህ please copy us እንትል የሚል ኮንሰፕት ነውና interesting yeah I'm not sure Steve Jobs ይሁን ወይም የፒካሶ good artist copy great artist steal የሚል አባባል አላቸው የደሱ ተመሳሳይ ካ interesting so business ላይ እንግዲህ በተለይ አሁን አይ ቲንክ ኢት ፖስት ባለው በተለያየ ወገጣሚዎች ምክንያት ሞር business የከበደበት ወቅት ነው in general ግን አይ ቲንክ ሁሉም businessዎች በወቅቱም ቢላይም በቃ ማቆም የምትፈልጋቸው አጋጣሚዎች ይኖራሉ በተለያየ ምክንያት በቃኝ ዛሬ አቆማለሁ ብለሽ ገብተሽ maybe ጧት ግን እንደገና ሌላ አዲስ ኢነርጂ ይነሻልና እንደዛ ያጋጠሙሽ ላይክ አጋጣሚዎች ነበር ወይ እና for like ይሄንን እየሰማላለ ብዙ ሰው እንደዛ አጋጣሚ ላይ ያለ ሰው ብዙ ሰው ሊኖር ይችላል አዎ ስቲክን ካራት ነው ኢትዮጵያ ቆይ ብዙ ጊዜ በቃ ወጣለው በቃ ሁለተኛ ምናምን ስትል ደግሞ አዲስ ነገር ይቀየራል እኔ ቆጥሬው ማልችለው ጊዜ በተለየ የኔ ምርጫ ከባድ ነው የኔ ምርጫ እኔ ጥሩነቱ መሰለ ወንደ ሰንና እኔ በቃ በጣም ጥሩ ቲም ነኝ እኔ ኳሊቲን አቃለሁ እሱም ኳሊቲን ያቃል ሁለታችንም ሪስፖንሲብል ነን ያ ተቀበኛል በጣም እንት መኖሩ ማለት ነው ማለት እኔ ስከፋ እሱ ማይከፋበት ቀን ይሆናል ፓርትነር መኖር ጥሩነቱ እሱ ነው ብቻን ስጀምር አንድ አንድ ጊዜ ስልችት ሊል ይችላል ስለዚህ አንድ ጥንካሬ የኛ አረንዲ እሱ ነው በቃ we are good team ስጀምር ሰው አብደሽ እቺ ልጅ አበደች እንዴ ሌላው ቀርቶ ቤተሰብ ውስጥ ራሱ የጸሎት መዝጊያ ሆኜ ነበር የሆነ ጊዜ ይሄን ልጅ የተማረ ልጅ ነው ስንት ኢንጂነር የሚያደርግ እሷስ ብትሆን ምንድነው ተምራ ውጫገር ሄዳ ነገር የትደርሳለች አውትሶርስ ምናምን ይያለች እንትን ምክንያቱም በጣም ከባድ ነበር የኛ መንገድ የኛ መንገድ ሳይሆን መልሽ ያሳስበው እንትን ይሄ ምንድነው ፔን የሚወድ ሰው ነው ወይ እስከምትል ድረስ ማለት ነው ለምን በል ስንጀምር ብር አልነበረ ዜሮ ብር ማለት ነገር ያለው ማይነስ የብድሬ የትምህርት ቤት የብድር እንግሊዝ ሀገር ሄጄ የተማርኩበት ብድር 19000 ዩሮ እዳ ነበረብኝ ደሞ የባለቤቴ ላይ በሱ ደሞ ሁሉ ጊዜ እንትን ብሎ ይሄ ክብር አለ አይደል የሴትነት በቃ ጠንካራ ነኝ የሚል ስሜት አለ ስለዚህ በሞት በቀበር የከባለቤቴ ብር ተበድሬ እንግዲህ ድርጅት አጣቀቀው እሱ ኢጎ አለ እና
የመጀመር ያዙል አራንዲ ልናቋቁም ስንመጣ ነፍሰ ጦር ነበርኩ አላልኩ ሲንቲሜር ዩኒቨርሲቲ ሴት አፑን ስናረክ በቃ ፍላይት ማረጊያ ሊከለከል ሁለት ቀን ሲቀር ነው ፍላይት ተመለስኩት እና የዛ ጊዜ ሰው እቺ ልጅ እንደው አሁን ማረፍ የለባትም ምክንያቱም ስትረስፉን ነው አንደኛ ሴክተሩን ያውቁት ምናምን ምናምን ብር የለንም ማሳመን ቻል እንደግነቱ የኛው ድርጅት ምናምን ከተመዘገበ በኋላ ደግሞ ኢንቮይስ ትልካል አይደል ይዘከከል ስትልክ በጊዜ አይመጣ የኛ ባንክ ሲስተም 15 ቀን ያቀልቆ ይችላል ሰራተኛ ደግሞ ቁጭ ብሎ አይጠብቅም ይዘከከል አይደለ ስለዚህ በእኛ እንግዲህ በፕሮፌሽናል ፋዘርን አባብዬ ምናምን ብለን ብር ሁሉ ተበድረን እናቃለን ከቤተሰብ ማለት ይሄ ከኤክስተርናል ፋክተር ውጪ ማለት ነው እኛ የጀመርነው ኢንዱስትሪ ከባድነቱ በቀላሉ የሚቀለው ጓደኞች ለምሳሌ መተው ከኔጋ ከሆላንድ ተመልሰው ጎማ ምናምን ኤክስፖርት ምናምን ጀምረው በጣም ለጥጥ ባለ መኪና ሲሄዱ እኔ በምንድነው በታክሲ መመላለስ በትንጆችን እጄ መጥቼ ኪንደር ጋርደን አስገድ በጣም ከባድ ጊዜ ነውና ለምን አብደሻል እንደሚባል ጊዜዎች ነበሩ ግን እኛ ኪፕ ያደረገን አንደኛ አብረን መሆናችን ሁለተኛ ደግሞ በፍቅር የምትሰራው ስራ ላይ ስትገባ ቪዥን ረጅም ቪዥን ካለ ማለት ነው ካለ እንትን ትላለ በየቀኑ ሆፕ ይኖርሃል ሶስት እርምጃ አንድ አንድ ዜት ራምድና አራት ወደ ኋላ ልትሄድ ይችላል ለኢትዮጵያ አንፎርቹኔት ያለ አንድ አንዴ ደግሞ አራት ወደፊት ሶስት ወደ ኋላ ሲሆን ያቺን አንዷን ትቆጥራለህ አንተ አቃውላ አንተ አንተፕርኒር ነህ አይደለ እና ለኔ እንዲሄድ የሚያደርገኝ ምንድነው ረጅም አመት እቅዳለን እኔ ነው እንደሰን እዚህ በተለይ ኢትዮጵያ ባለው ትልቅ ኢምፓየር መገንባት እንፈልግ የፋሚሊ ቢዝነስ ፕሮፌሽናል ኢንዱስትሪ ላይ ማሳደግ እንፈልጋለን ይሄ ምን ሁለታችን ምን ስማማበት መሆኑ ጥሩ ነው አንደኛ እሱ ኢት ኪፕስ ሚ ጎይንግ ሁለተኛ ኦፊስ ገባ ኦፊሳችን ነበርክ የመጀመሪያ ኦፊሳችን አሁን መልሼ ሳስበው በቃ አዝናለሁ ራሱ እንደ ቤት ተከራየንና አንዱን ክፍል መኝታ ቤታችን ነው ስለዚህ እኔ ስመጣ ወንደሰንና ዘሰን ልጆቼን ይዤ እዛ ክፍል ነው እንተኛው ከዛ ከታች ስራ ይሰራል ማታ አንዱ ክፍል ደግሞ ሪፐርፐስ ይደረጋል ለመተኛት ማለት እሺ ወክያ ዊ ኩድ ኖት አፎርድ እንትን ቤተሰብ ጋር ደግሞ ሄደ ማንኮኳት ኖ ይደብራል አላለች ከዛ እና አሁን የኛ ኦፊስ አይተዋል ኦልሞስት 600 ስኩዌር ሜትር ነው ከዛ ውጪ ደግሞ በፐርሰናል የማቃቸው ሰራተኞች እኛ ጋር አልፈው አሁን አሜሪካ ሄደው የሚገርም አይነት ትምህርት ቤት የሚማሩ የተለየ አይነት ፍቅር የሚሰጡ ሳይ በቃ አም ጀስት ሃፒ አይ ዶንት ኖ ዋይ ኦልሞስት ሶል ሪዝን እኔ በፐርሰናሊ በቃ ሰራተኞች ጋር አንተርፕረነሮች ጋር ሰራለሁ ከዛ እነሱን ስታይ ደግሞ በቃ ማይ ጋድ ዩ ኖ ሪማርካብል ሰዎች አሉ ኢትዮጵያ በቃ በሚገርም ሁኔታ በተለይ ሴት አንተርፕረነሮች ባይ ዘ ዌይ እኛ የኛ አንተርፕረነርሺፕ አክሰለሬተር ነን አይደል ዋን ኦፍ አወር ቢገስት ኦፕሬሽንስ አክሰለሬተርና ታያለ ሰው ከኔ በለጠ እንቅፋት ያጋጠማቸው ሰው አለ ለዛ ግን ሼር ማድረግ ችግሮችን መግለጽ የምትችልበት መድረክ የለም ምክንያቱም ብዙ ጊዜ እኛ እንደው ሊደር ካልከ እንግዲህ መሪ ስለተባለ ማለት የሚጠበቅብህ ሁሉ ግዜ በቃ ምንድነው አለቃነ ሁሉን ታቃለህ እና ያ ሰው እዚህ ደረሰው በቀላልም ሊመስል ይችላል መሰው ስለዚህ ፔን ብዙ ክሽራ ታረግ አይደለ እና ያንን እኛ እንጥኔ ስፔስ ፈጥራለሁ በጣም ብዙ ጓደኞች አሉኝ እዚህ መጥቼ እማማበት በቃ ይሄ ምንድነው ኢትዮጵያ በስማ ረባ ምንድነው ምንምትለ ከዛ you are venting ምንድነው ይባላል ሮሮ መታወጣበት ቦታ አለ ማለት ነው እሱ ይጠቅመኛል ሌላው ኢትዮጵያ መምጣቴ በጣም ደስ ይለኛል ከአውሮፕላን ሶርድ ነው ትንፋሽ ይቀየራል የሚገርም በጣም ይገርመኝ የሆነ ጊዜ እንደ በርናውት ነገር አላልኩ ትንሽ እና ጸበል ሂጂ ምናምን ነው የሚባለው ከዛ ለማንኛውም መጣው ኢትዮጵያ ማለት ነው እና በእውነት ነው ማለት ልክ አውሮፕላን ሶል በቃ ትንፋሽ ራሱ በቃ ድርግግት ሲል አይ ፊዚካሊ ተሰምቶኛል ታውቃለህ ስለዚህ እኔ ኢትዮጵያ መምጣቴ ለኔ ደስታ ምንጭ እንደሆነ ነው ማየው በጣም ወዳለው ኢትዮጵያን ወደፊት ምናልባት አፍሪካ የሚል አሁን እቅድ አለ ኢትዮጵያ ብቻ ሳይሆን ፓን አፍሪካን ቲንኪንግ አለኝ ነው ሁሉ ጊዜ ከአፍሪካ እና ያ ፍቅሩ በቃ ብዙ ምክንያቶች ነው የሚያቆዩኝ እና ጊቭ አፕ ማድረግ ደግሞ ለኔ ኦፕሽን አይደለም
نعم ምክንያቱም ነገ ይሻላል ብለህ መታመን ከሆነ አንተም አይ ቲንክ ደኔን አይደል እንጂኮ ብዙ ቀላል ኢንዱስትሪ አለኩ እነት ነው አይደለ በቃ ኤክስፖርተር ብቻ ማረክ ይችላልኩ አይን ባለ ህንጻዎቹ እንደ የኛ ፓርትነሮች እንደማይደብራችሁ ሳረጋለሁ አይ ኤክስፖርተር መሆን መጥፎ ነው አይደለም እኮ አይ እንደዚህ አይደለም አይደለም ኤክስፖርተር መሆን መጥፎ ነው አይደለም ሳይሆን ማርጂኑ ትልቅ ሊሆን ይችላል ከዛ ውጪ አይደለም ከህግ አንፃር ክሊር ካት ነው ምንም ሮኬት ሳይንስ አይደለም እቃ ገዛለሁ አትሪፍ እየሸጣለሁ የኛ ግን ፕላትፎርም ምናምን አንተርፕረነርሺፖችን እንት ማለት ምናምን ስለሆነ ያላደገ ኢንዱስትሪ ነው በጣም ብዙ ይቀራል like educationunum businessunum mitsariu educationu demo betam adkami no buzu gize genzeb ifejal already gin ndarshiu betawoka business clear formula ballo business leelo shiwoch beserubet business copy argo aw takabaynet yallo malatni ahun arat amet si ust ከመንግስ ጋር ሄጄ መከራከር የለብኝ ሲስተም ኤክስፖርተር ያ የነ ቻሌንጅ ያላችሁ ሌላ አንኛ አሁን የአርንዲ ፕሮሰስ በነግረ የመጣንበትን መንገድ ካላየ የድርጅቱ ምን ሰራው ስራ አጣቀ አንዱ ቀደም ስለ አውትሶርሲንግ አወርተናል አይደል ምንድነው የተገነዘብነው ወጣቱ የምንቀጥራቸው ተማሪዎች እንትናቸው ሃይ አይኩ አቸው ጥሩ ነው በቁጥ በግሬድም ነው የምንቀጥራቸው 3.4 በላይ ምናምን ብለን ማለት አናሊቲካል ስኪልስ ያስፈልጋል ምናምን ቴክኒካሊ በጣም ቶሎ ይማራሉ ባይ ዘ ወይ ኢትዮጵያውያን ቶሎ ይማር ይችላሉ ከምን ይመጣ ነው አያ እንዲ አቅላሚ እንዲ አይ ዶንት ለምን ይሆን ታላቀው ሳይንስ በሳይንስ ፕሩቭን አይደለም እኔ ከኤክስፒሪየንስ ያንጻር ወንዳ ምናምንም ሳይ የመቀበል ችሎታ አለ አሁን ውጭ ሀገር ነው የማቃጨው በጣም የሚገርም እኮ ዳያስፖራ አለ ታቀል በአውሮፓ በተለይ ነው ምናምን ውቀት የለኝም ኦኬ ሚገርም አይነት ጭንቅላት ያላቸው ሰዎች አሉ። ሶ ያ ማለት ምንድነው የበማር ችሎታ አለን ከማንም እኩል ማለት ነው። የሌለ ምንድነው ታቃል? ሶፍት ስኪልስ የለም። ኦኬ። ሶፍት ስኪልስ እኔ ምናልባት ኦድነሽ ይሉሻል ሰው ካልክ አሁን ወሬኛ መሆኔ ከኢትዮጵያዊ ጋር ኢትዮጵያ አይደለችም ሊል ይችላል ሰው። በቀላሉ ሰው ጋር ሪሌት ማድረግ ሪስክ መውሰድ ምናምን እኛ ያደግንበት እንትን አይደለም። ሆላንድ ስለተማርኩ እኔ ሲስተሙ ትንሽ ቀርጾኛል። ለምን በላት መጠይቅን እንደው ይችላል ያደርጋል ይለም እና እንድት ኩሪዮሲቲ እንዲሆን ያደርጋል ስለዚህ እኛ ልጆቹን ስንቀጥር ምን አየን አንዳንድ ጊዜ አይመጡም በሰዓት አንዳንድ ጊዜ ላስት ሚኒት ደውሎ አይ እና ምን ይችላል እርስ በርስ መስራት አይፈልጉም በቃ በጣም ትናንሽ ነገሮች ኮሙኒኬት ማድረግ ጥፋት ጠፍቶ በሰዓቱ ካልነ አይደንቲፋይ ካደረክ እና ከተናገርክ ኢትስ ኦኬ ምንም ችግር የለም እኮ ሊድ ዊ አር देयर ቱ ፌል እኛ የኛ ድርጅት በተቻለ መጠን ለፌሊየር ስፔስ እንሰጣለን ግን ስለሚፈራ ሰው ምናምን ምን ብትካ ካወቁ ይቆጡኛል አይነት ስሜት ስለሚኖር ላይነግሩ ይችላሉ ይሄ ግን ትልቅ ኢምፕሊኬሽን አለው ለኛ አሰ ካምፓኒ ዳታው ገብቶ እዛ ከመታወቅ እኛ ቀድመን እንዲያጥፈተናል የሚል ውቀት ቢኖር ነው የሚሻለው አይደለም እና ያ ቻሌንጅ አጋጠመ ስለዚህ እኔ ራሴ ያው ሰው ስልጠና ማሰልጠን ወዳለሁ ትሬኒንግ ፕሮግራሞች መቅረጽ ጀመርኩ ሊደርሺፕ ኮሙኒኬሽን ያው እኔ በማቀው ፊልድ ያው ጉግል አርገ ምናምን ነው እና አንድ እሱ ነው ሁለተኛ የኛ ሞዴል የነበረው ተማሪዎች ሶስተኛ አመት አራተኛ አመት ላይ ያሉ ተማሪዎች በሺፍት እኛ ጋር ሰርተው ከዛ አንድ አመት ያህል ተመረው እኛ ጋር ማን ነው ከትምህርት ግራጁዌሽን በኋላ አንድ አመት ያህል ሰርተው ከዛ ስራ ራሳቸው እንዲፈልጉ ነው ኮንሰፕቱ ለምን የስራው ባህሪ ሩቲን ነው በዛ ላይ የካሪየር ላደር ተልቅ የለም አናሊስት ነው የምትጀምረው ከአናሊስት በኋላ ቲም ሊደር ትሆናለህ ሱፐርቫይዘር ምናልባት ግን የማደግ እንትኑ ጀነራሊ እንደ ፋብሪካ ነው የሚመስለው ነው ያለው ስለሌለው ስናስበው እነዛ ልጆች የተማሩበትን ሀገር ደግሞ የከፈለበት ዋጋ አለ አይደል አንድ ተማሪ ሲማር 4 አመት ሙሉ ኢንጂነር ከሆነ ኢንጂነር መሆን አለበት እኔ እንግዲህ ከሆላንድ ስለመጣው እንደዛ አስቤ ነው ስራ ይኖራል ብዬ ነው እና ሁለተኛው ምንድነው ያ ሞዴሉ ሁለተኛው እሱ ነው ሶስተኛ ደግሞ ያየነው ምንድነው ሰዎች እንደው የስራ ኢንቫይሮንመንታችን ሰራተኞች ይወዱታል ያውን ጠይቃቸዋል ለምናምን በደስታ ነው የመጣው ሰው እና ውጡ ኢንተርቪው ስናደርግ እንነግራቸዋለን እኮ
ግን ለመውጣት ቅድ ይላችሁ የዘ ካንዳውት ዋለት ይደላችሁ ቅድ ይላችሁ እና ያንን ስናይ ሪቴን ማረክ ይችላልን ማለት ነው እኛ ይሄን በማገናዘ 2013 ላይ 3 ዲቪዥኑን ላውንች አደረገ ኦኬ አንደኛው ስልጣና ሁለተኛው ሪክሩትመንት ኤጀንሲ ወጣቶችን ፕሌስ የሚያደርግ ሶስተኛ ደግሞ ሂውማን ሪሶርስ ላይ ምንድነው አድቫይዝ ማድረግ ለምን እኛ ፎርሙላውን ሰብረናል ነው እኛ ሐሳብና እና የሄደች ኮሚኒቲ ሳናግራሽ ወሬ ኢትዮጵያውኖች በጣም ነው ኮሚገርሙት ለመቶ ብር ይሄዳሉ በቃ ኮሚትመንት የላቸውም እናም ሲሉ አረኛን ደግሞ ችግራችን ነው አልወጣ ብለውናል ነገር ነውና ማርኬት ሪሰርች ብላም የተደረገበት አይደለም አክቹዋሊ ስለዚህ ሂውማን ሪሶርስ አድቫይዘሪ employee retention salary scale analyze ማድረግ ምናምን ቢል ካምፓኒ ጀመረን 2013 ሎንች አደረገ ኦኬ ለምንድነው ማለት ከህመም ነው ብዙ ጊዜ ከራሳችን ችግር ነው እንትን ማለት ሶስተኛው አራተኛው እንትን R&D entrepreneurship and outsourcing center ነው ረዘም ያለው ስሙ entrepreneurship እና outsourcing center በዛ ጊዜ የነበረው እቅድ እኔ ሆላንድ ሀገር አድቫይዘር ነበርኩኝ ዳያስፖራ ሰዎች ኢትዮጵያ ቢዝነስ ለመጀመር ሲፈልጉ ካም አርቢዲ ያላልኩ እዚህም ዛም ነው በቃ ያገኘው ቢዝነስ አንዱ ስራዬ ምንድነው የኢትዮጵያውያኖች ቢዝነስ ኢትዮጵያ እንዲጀምሩ ኢትዮጵያ መተው እንዲጀምሩ ቢዝነስ ፕላን አድቫይዝ ማድረግ ነው እና ቢዝነስ ፕላኖችን ይፈልሉ አድቫይዝ አረጋቸው አለውና ፕሮ የሆነ ፕሮግራም ነው ተቀጥሬ እሱን ነበር መሰራው እና ያ አንተርፕረነርሺፕ መግፋት የሚለው ኢንተረስት ወን ነበር እኔ ብቻ ሳይሆን ሞር ኢትዮጵያውያኖች ኢትዮጵያ ኢንቨስት ማድረጋለሁ እዛ ያሉትም ደግሞ የተሻለ አንተርፕረነርሺፕ ስኪልስ ያስፈልጋቸዋል የሚል ቅድ ለዛ ነው አንተርፕረነርሺፕ ያስገባንበት ማለት ነው እሺ እና ግን ሐሳቡ የነበረው ወጣቶች ቢዝነስ ሐሳብ ካላቸው እኔ ኤክስፐርቲዙ ስላለኝ የዛ ጊዜ እንዲናድጋለን አብየ ስላልገመቱም ከሆነ ከዛ እኔ የአድቫይስ ቢዝነስ ፕላን አድቫይስ እያደረጓቸው ቢዝነስ እንዲጀምሩ ነበር እቅዱ ማለት ነው እና nobody came up with the idea I never had to coach anybody ስለዚህ የአንተርፕረነርሺፕ ስራው እየተሰራል ነበር ማለት ቦታብኝ እና ሆላንድ ያለው ድርጅት አንድ አሳይመንት መጣለት ሶ የሆላንዱ ካምፓኒ we do research በተቻለ መጠን ስራ ወደ ኢትዮጵያ እንዲመጣ ማድረግ ነው ስራው እሺ እና ሪሰርቹ ምንድነው ፕራይቬት ሴክተር ዲቨሎፕመንት ኢትዮጵያ ውስጥ ያለው ሁኔታ እንዴት ነው ምንድነው ስፔሱ ምን ይመስላል ነው ሪሰርቹ ከዛ ሪሰርች አደረግን R&D ያሉ ስታፍ ነው ምንትኖች ስራውን እንትና ሰራን አብረን ውጤቱ ምንድነው ኢትዮጵያ ውስጥ ብቃት ያላቸው ስሞል ኤንድ ሚዲየም ኢንተርፕራይዝ የሉም መካከለኛና አነስተኛ አዎ ትክክል አዎ ድርጅቶች የሉም ቢሆን እነዚህ ድርጅቶች ናቸው ለብዙ ስራ ምንጭ የሆኑት የጀርባ አጥንት ይባላሉ ራሱ በግሎባል እንትና የኢኮኖሚ ጀርባ አጥንት ናቸው ብዙ ስራ መፍጠር ከፈለግን ትናንሽ ቢዝነሶች ማይክሮዎች ብቻ ሳይሆን ኤስኤምኢዎችም መቋቋም አለብን እንት ማለት አለባቸው ምክንያቱም ካረንትሊ ማይክሮ ቢዝነሶች አሉ በጣም ብዙ አንድ ሰው ሁለት ሰው እንትና ጀነራሊ እነሱ የሥራ ብዙ ለመፍጠር ፍላጎቱም ላይኖራቸው ይችላል የማደግም ቻንሳቸው ትንሽ ነው ትልልቆቹ ደግሞ ትንሽ ናቸው ከዛ በተረፈ ጋቨርንመንት ነው the biggest employer by the way አይደለ ትክክል ስለዚህ ኤስኤምኢዎች ማደግ አለባቸው የሚል ከዛ ሪኮመንዴሽኑ ደግሞ ምንድነው ኤስኤምኢዎቹ ለማደግ የሚያስፈልጋቸው በስድስት ወር በአራት ወር whatever ፕሮግራም አድርጎ እንደ አሁንኛ ስኬል አፕ አክሰለሬሽን እንደሚባለው በስልጠና አክሰስ ቱ ማርኬት በመፍጠር አክሰስ ቱ በማድረግ እነሱ እንዲያድጉ ቢደረግ የሚል ሪኮመንዴሽን ሰጠን that was the assignment was done ከዛ ሐሳቡን ወደዱት እና ሪች አውት አደረጉ እኔ ማለት ነው እና አብረን እንስራ እናንተ ሪኮመንድ ያደርጋችሁን ተባለ ከዛ ለመጀመሪያ ጊዜ 2014 ላይ የሬዚሊየንስ ቢዲኤስ የሚል ፕሮግራም ሎንች አደረግን ኢትዮጵያ ያንን ለአራት አመት ሰራን በጣም ትልልቅ ድርጅቶች ጋር ሰርተናል በቃ ኢትዮጵያ ውስጥ አሉ የሚባሉ ስሞል ሚዲየም ኢንተርፕራይዞች ያው ስም አልጠራም እንጂ በእኛ ጋር ያለፉ አሉ ምንድነው ኮሚኒቲ ያለን በቃ ወዳሁን ከ 400 በላይ ድርጅቶች ጋር አብረው ከኛ ጋር ይሰራሉ በተቻለ መጠን ሴቶች አንተርፕረነሮችን እንትንላለና ይሄን ታሪክ ምነግር ምንድነው የኛ የሥራ እንትን ገበያው ላይ ስለሌለ እንደ ኦፖርቹኒቲ ያየ ነው የተፈጠረ ነው እንጂ እንዲ ስትራቴጂ ተደርጎ የመጣ ቢዝነስ አይደለም አይ ቲንክ አንተርፕረነርሺፕ ማለት ያ ነው በቃ አዲስ ችግር ታያለ ያንን በተቻለ መጠን ለመፍታት ትሞክራለህ እንደውም ያንቺ አንድ ምትዩ አባባል አለ ለዚህኛው ኢንተርቪው ስንዘጋጅ ያየ ነው ኢትዮጵያ ውስጥ አንድ ቢዝነስ ላይ ፎከስ አድርጎ መስራት ከባድ ነው ቲያርለሽ ከዛ ብዙ ሰውም ደሞ ያው በእንትንም የምናየው ነገር ነው አንድ ሰው probably 5-6 ቢዝነስ ላይ ይሆናል 5-6 አነስ ያሉ ቢዝነሶች
ይሆናሉ የሆነ ብዙ ኮንግሎሜሬቶች አንድ ነገር ላይ እንትን ያረው አይኖሩም እኔም ሳይዋን አሁን በራሴ ስራ ሳየው አንድ ቢዝነስ ላይ ቤት ማድረግ በኢትዮጵያ ፍራጃይል ቢዝነስ ስማርት ነው ብዬ አላስብም so maybe ነዚ ኮንክሉዥኖችን ያመጣሽባቸው ኤክስፒሪንሶች ካሉ ብዬ ነው ላይክ አንድ ቢዝነስ ላይ ኢትዮጵያ ውስጥ ፎከስ ለማድረግ የሚከብድበት ምክንያት ምንድን ነው አዎ እኛ አሁን ምንድነው እነዚህ ሰዎች የሚሰሩት ምናምን ቢል ሰው አለ አይደል? ምክንያቱም አሁን ይሄን ታሪክ ስለነገርኩ ነው you understand what are Adidas ደግነቱ መሰረታዊ ላይ እኔም እንደ ግሩፕ R&D ግሩፕን ብሎ ፕሮሞት ማድረግ የጀመርንበት ዋንኛው ምክንያት ሎንግ ተርም እቅዳችን የተለያዩ ፊልዶች ላይ በመሰማራት ማደግ ነው የምንፈልገው ስለዚህ ፎከስ አደላችሁ ምን አሚለው ኮንቨርሴሽን ደኔ ብዙም እንትን አይለኝም ግን ማርኬቲንግ እየተማርኩት ነው መጀመሪያ ትምርቴ ስፔሻላይዝ ያደረኩት ማርኬቲንግ ላይ ነው እሺ ስለዚህ there are እንትኖች ዲፈረንሺየሽን ስትራቴጂ ይባላል ፎከስ ስትራቴጂ ምናም ይባላል none of them ask ይሄ የኢትዮጵያ አይነት ሜተድ በማርኬቲንግ ቡክ ላይ አይደገፍም አዎ ግዞል በቃ ክላይንቱ የምትሸጠው ነገር ማወቅ ይፈልጋል ምናም ይላል ግን አንዱ ዲቪዥን በተለይ የፓሽን ስራ ሰጥሰራ ኢንዱስትሪው ታዋቂ ካልሆነ ድሮኛ በጣም እንኮራ ነበር የመጀመሪያዎቹ ኢትዮጵያ ምናምን ስንል ፓየነርስ እኔ አሁን ግን ለምን ዛሬ ለምን አልጀመርኩም አረንዲን ትላለ ምክንያቱም በጣም ጊዜያችን ያሳለፍነው መንገድ ስንጠርግ ነው ቀደም ነው በጣም ብዙ ጊዜ ማለት መንግስት እንት ብሎ ሊረዳ ይችላል ቃል እናስገባ ብለን ኮምፒውተር አይፈቀድም ይሉሃል ወይ ኮምፒውተር ይያዝ በጣም በሚገርም ሁኔታ ማለት ነው ስለዚህ ኢስ እንደ ሃስለ ሳይድ ቢዝነስ ያስፈልጋል እኔ ለረጅም ዓመታት እኮ ሆላንድ ሀገር ያለ አድቫይዘር አድርጋለሁኝ እዛ ብር ለማግኘት ማለት እና እንትኑ አለው አያደርግም በቃ ፉሊ ፎከስ አድርጌ ልስጥ አሁን አንተ እሺ ኤክስፕረስ ላይ ሙሉ አድርጋለሁ ብትል ሎንግ ተርም ሀሳብ ኖሮ ካልሆነ ይከብዳል ኑሮም ይከብዳል ኑሮም ይከብዳል ወርክ አውት ካላረገ ፋይናንስ ማረጋ ሌላ ካሽ ከሜክ የሚያርጉ ቢዝነስ ቢኖሩ ይቀላል ስለዚህ አሁን እኛ ለምሳሌ ኢምፖርት ኤክስፖርት ካምፓኒ አለ ግን አሁን የሱ እንትን ማርኬቲንግ ምናምን አይጠብቅ ስለዚህ ቾይስ ትመርጣለ ወደ 9 ላይሰንስ ነው ያለንኛ 19 በርግጠኛ 9 አለ ስለዚህ አንዳንዴ አንደኛው ፊልድ እና አንደኛው ፊልድ አብሮ ስለማይሄድ ነው አንዳንድ ጊዜ ደግሞ ማርኬቱ ኢንተረስቲንግ ነው ለምትገባበት ነገር ይሆናል ኢምፖርት ኤክስፖርት ታሪ ለምሳሌ የምትመጣው ንቃ ከስራ ጋር እንዴት ማድረግ ስትራቴጂ ኖርሃል ግን ለኮሙኒኬሽን ማርኬት ላይ አትጠቀምበት ለምን ሌላ ፐርፐዝ ነው ያለው እሱ ፐርፐዙ ካምፓኒውን ፊድ ማድረግ በፋይናንሻል እንትን እንዲደገፍ ማድረግና እንድናደግ እንዲሆን ነው ይሄንኛው የፓሽን ስራ ስለሆነ ደግሞ ኮሙኒኬሽን ያስፈልገው ይችላል ሰውን ኢንስፓየር ማድረግ ስላለብና ጎን ለጎን ያስኩን ብዬ ድሮ አፈር ነበር አላውራም ራሱ ማለት 9 ላይሰንስ አለ ይከብዳላ በተለይ ለውጪ ኮሊጎቺ እስቲሽ ምንድነው ፎከስ ኢን ኤቭሪባዲ አድቫይዘሮች አንዳንድ ጊዜ ቀጥራለሁ ከሆላንድ ነው ይመጣሉና you have no focus right in here ጥሩ አይመስለኝምና አስቡበት ይሏል እና ግን አም ኖ ፕላኒንግ ቱ ፎከስ ለሚቀጥለው አመት አይመስለኝም በቃ እና የኢትዮጵያ የአፍሪካ መንትን ይመስለኛል true ከዚህኛው አንዱ አይ ቲንክ በደም ያላራ ነው በየማስበው R&D entrepreneurship development ላይ ከተለያዩ ፓርትነሮች ጋር ሆኖ የሚሰራቸው ፕሮጀክቶች አሉ አው ኢዛ ላይክ ትራዲሽናል ላይ ያሉ ስታርታፖችም ብዙ ናቸው በቁጥርም አይ ቲንክ ስቴጃቸውም ጥሩ ናቸውና ያንን ሰርቪሳችሁ ከምን ተነስተታችሁ ነው ወደ ስራ የገባችሁት እስካሁን ፕሮግረሱ ያለው ምን ይመስላል በተለይ አክቲቭ ያለው ፕሮጀክታችሁ ላይ አሁን ቀድም እንዳልኩ እንግዲህ ያው በሪሰርቹ ምክንያት አንትርፕረነርሺፕ ላይ ኢትዮጵያ መሰራት አለበት ተባለ የመጀመሪያው ፕሮጀክታችን ይሄ 4 አመቱ ፕሮጀክት ያው ዲዛይን ከተጀመረ ጀምሮ እኔ ኢንቮልቭ ነበርኩ እኔ የስራው እንትኑ ምንድነው የምናቀርበው እንትን ስልጠና ኖርማሊ አሁን አንትርፕረነርሺፕ ስኪልስ ምናምን የማስቀን ስልጠና ምናምን ነው አይደል እኛ ግን እኔም በራሴ ማምነው ቢኖረኝ አፕሪሺየት ማድረገው እንደ አንትርፕረነር ምንድነው በየጠየኩኝ ራሴን ማለት ነው ከዛ ሌላዎችንም ታናግራለ እና እኛ አሁን ለምሳሌ ያለንበት ስቴጅ ከፍለን ማርኬቲንግ ሰው ቀጥረን ኤችአር ሰው ቀጥረን ራሳችንን ማስተዳደር እንዳለብን ማመን እንችላለን ፕሮፌሽናል ሰርቪስ ስለምንሰራ ፋይናንሱም ስላለ
مسرات نشلان ليروش جن يهون الدرجة رأسي درسو يمي أسفل لقاشو سبورتال بزوس هم يسوا فاينانس نمي مسلو أول ريال أسفل لقا أني جن دنا جركونيا وماينس برني جمرنو سلزي يام تصفى مستات نفل لقالن فاينانس عندك شجر كمون وشي يالوس شجروش من جناشو بلن ايدنتيفاي رجل مارك أكسس توما يو جابي على نوره هيشلال بتلي بتلي وقت لا ينور هيشلال كامبانيون لما قت لو ليفل لما صدق يميشل وقت لا ينور هيشلال كاباسيتي ميلوس معناته نعم ليلا دمو تالنت يلهم بينورهم مقدرات تشلم اوكي اكسس تو نتورك يلهم نتورك اهو ني انت من ناورا وري عند سو انسباير كارغا بقي يكون تمام اه لذي يي سبيس مفطر عللبت ከዛ ውጪ ደግሞ ይሄ ኔትወርክ የሚለው አንደኛው ፕላትፎርም ይሄ ሴፍ ስፔስ ሰው ችግሩንና ወቀቱንም ይገልጽበት ሌላው ደግሞ እንትን ማለት ኮኔክሽን መፍጠር ማለት እና በማጆሪቲ ኦፍ ዘ ታይም ይሄ ኦልሞስት የሂዩማን ኔቸር ነው ሰው ሲቀጥር እንኳን ሃርቫርድ ለምሳሌ ማን ነው who goes to harvard it's someone who knows someone who went to harvard አይደል እነዚህ ነው አዎ በዛ ሌቭል ማለት ነው ኔትወርክ የሚጠቅመው አዎ እና ለመረዳዳት ለመጠቃቀም የግዴታ ካንተ ጋር ቃ መግዛት የሚፈልግ ሰው ፈንድ ማድረግ የሚችል ሰው ምን ነው ኔትወርክ ያስፈልጋል ስለዚህ እነዚህ ነው እኛ አይደንቲፋይ ያደረግነው ማለት ነው እና እዛ ላይ ምን ቢሰራ አንደኛው በማሰልጠን ካፓሲቲ ማሳደግ ሁለተኛው ኢንስፓየር ማድረግ ኢቨንት እናዘጋጃለን ኢቨንቱ ላይ ኤክስፐርቶች እንጠራለን ኤክስፐርቶች ምን ጠራው ደግሞ በግሩፕ ነው እኛ ኮሚኒቲ ምን እስከ 25 ድርጅቶች ይመጣሉ ከዛ ብዙ ቻሌንጃቸው ለምሳሌ ታክስ ለውጥ መጥቶ ነው ከተባለ ከገቢዎች ሰው እንጠራለን ታክስ ላይ ዕውቀት ያለ ሰው እንጠራለን ከዛ ኮንቨርሴሽን ይፈጠራል ማለት ነው አንተርፕረነርሺፕ ይጠራሉ ጥያቄ መጠየቅ ይችላሉ እሱ እናደርጋለን ሌላ አይደንቲፋይ ያደርግ ነው ምንድነው ስሙ ዕውቀት እኛ የኤጁኬሽን ውስጥ ያለን ሰው ያሁን ለማሰልጠመ ያለን ሰው ያው በባህል ምንድነው መንገመተው እኔ አስተዋሪ ነኝ እኔ ከተሻላቃለሁ አዎ እኔ ግን ማምነው እዚ ግቢ ውስጥ ከኔ ተሻለ ኮሌክቲቭሊ ቀድም ያለው ማለት አይደል ከኔ ተሻለ ዕውቀት አለ ያንን እንዴት ነው ማሳየትና መጠቀም እንችለው ነው የመጀመሪያው ሐሳብ እንደዛ ስናደርግ ፒር ቱ ፒር ኮቺንግ እንለዋለን ብዙም ታዋቂነት ያለው እንትን አይደለም እኛ ኢትዮጵያ ውስጥ ራሱ ብዙም ያደርጉት አይነት ፒር ቱ ፒር ኮችን አሳቡ ምንድነው ግሩፕ አለ ግሩፖቹ አንድ ቻሌንጅ ያመጣሉ ያንዳንዱ ድርጅት ችግሬ ለምሳሌ ሰው መቅጠር ነው ይላል አንደኛው ደግሞ ፋይናንስ ሊል ይችላል ፋይናንስ ማኔጅመንት የጥሩ አይደለም ወይ ሰው ወንድም ያጭበረበረ ሊሆን ይችላል በጣም ሴፍ በሆነ ስፔስ ያ ቻሌንጅ ይመጣል ቻሌንጁ ይመረጥና አፒሊንግ የሆነውን ቻሌንጅ ቮት ያደርጋሉ ዛ ያሉት እንትኖች እስከ 6 ሰው በጣም ባይበዛ እስከ 6 ሰው ግሩፕ አለ እኛ ፋሲሊቴት ነው የምናደርገው እኔ እቀመጣለሁ አሁን አንድ አንድ ጊዜ ፋሲሊቴት አደርጋለሁ ደስ ይለኛል ለመስማት ማለት አዎ እኔ እቀመጣለሁ ከዛ ያ ሰው ችግሩን ይገልጻል ለመጀመሪያ 10 ደቂቃ የችግሩን ለመረዳት ነው የግሩፑ ጥረት ጥያቄ መጠየቅ ብቻ ማለት ነው ምንም ሶሉሽን አትሰጥም እንደዚህ ምንድነው ትያረክሹ ከምንድነው የመጣውና ጥያቄውን የኛ ኮንሰፕት ምንድነው ጥያቄው በገባህ ቁጥር ብዙ መልሶች ኦሬዲ የራስን እየሰማ አሃ እንዴ ገብቷል ያ ነው ኮንሰፕት መጨረሻ ላይ ጥርት ያለ ጥያቄ ይኖራል ከዛ ሰዎች እንደዛ ውስጥ ያሉ ሰዎች ምክር መምከር ይጀምራሉ ከራሳቸው ኤክስፒሪየንስ ማለት ነው እኔ እኮ ለምሳሌ እንትኖች ሳላሪ ስኬል የለኝም ነበር እንዴት ላድርግ ሲሉ እኔ ያደረኩት ምንድነው ቦነስ ስትራክቸር ፈጥሬ ሰዎችን በቦነስ እንዲሰሩ አድርጌያለሁ ምናምን እና በሚገርም ሁኔታ at the end በተቻለ መጠን ያረዘመ አድቫይዝ ይዘው ነው የሚወጡት ከሚገርም ሁጪ እንዴት አፕሪሼት እንደሚያደርጉት ምንድነው ሴፍ ስፔስ ነው በቃ ሐሳብ እንትን ይላል ስለዚህ ኤክስፐርት ቀጥሮ ብራምን ከማድረግ የናሱ ንቆት መጠቀም እናደርጋለን ሌላ ኤክስፐርቶች ይወለስ ደግሞ እንቀጥራላቸው አንዳንድ ጊዜ ማጣቀው ነገር ካለ HR ችግር ካላቸው ሂውማን ሪሶርስ ላይ ወቀት ያለው ሰው ማርኬቲንግ ሆነ እንደዛ we call it expert mentorship አንተ ለምሳሌ እኔ ለምሳሌ ሜንቶር ማድረግ ይችላል በፊልዴ ማለት ነው ትክክል እሱን እናረጋለን መጨረሻው ኮች እናረጋለን እንደ ፕሮግራሙ ባይ ዘ ዌይ አሁን እዚህኛው ፕሮግራም ላይ ኮቺንግ አሁን ሪሰንት ፕሮግራም ኮቺንግ ነው ኮቺንግ ምንድነው ሊደርኛ ሊደሮች አንድ ማ ኮሌጅ ምን አለኝ አንድ ጊዜ በጣም ማከብረው ሰው
كومبلينس لارك سلا ليلا ليدر ساما اتفرجبت كبادو كونو منام نغير تزمانا مني مس انت اللي تايك اندو مني مس لحال ليدروش مريوش حتام نام كله نغير يلاش سوش يمي يطراچو مني مسله ما دامت ميبي او يا او يطراچو قال جايز كليا اوقات نو مندنو بقى ما يهوتاچو سي ميطراچو نغير اسفلاغي لسو لج اسفلاغي هنا يميطراچو نغير ميبي غيزي غيزي اي عدل ها تينا سوبر انا دي بجد عدل اشي فيدباك فيدباك اوكي لمن يهون بتلي بتلي اند بيتوبيا يا ستراكشر معناتنا بعدكو قطر اني هون اغزابير يمسكنيا بتام اوبن سبيس نو سوتش مريچ منامن نميلوني ينسرات مش رغطيا ني رغطيا ني دفرو يهون نغير باطفا عينغوني يهون انتن الله غاب يفطرال عدل فيدباك على منور من يمطال አይዲን ብዙ ቀዳዳ ብዙ ስተት እና ምን አለ ይሰውየው ያ ማለት ልጁ ያ ማለት እኮ አለ በቃ አንቺ ጣዋት ተነስተሽ በቃ ራስሽን አሳመረሽ ሜካፕሽን ተቀብተሽ ልብስሽ ምናምን መስታወት ሰጥተሽ ትወጫለሽ እና ባንቺ ስሜት ይወርንት ግን ኤቭሪዴይ ልብስሽ ተጣሞ ሊሆን ይችላል እና እንደዛ መኖር በዩ ካለ ፊድባክ መኖር ብሎ አለ እና ወምን ተነስተ ነው እኔ ጃገን ኢንትረስቲንግ ነው እና አው ኖ ሊደርሺፕ ኮቺንግ ሊደርሺፕ ኮቺንግ እና አንድ ሷል ሁለተኛ እንትን ሰው ህመሙን የሚገልጽበት መንገድ የለም ኢትዮጵያ ካልቸር እና አክቹሊ ኢንተርናሽናሊም ኮቺንግ ሊደርሺፕ ኮቺንግ በጣም እየተቀባይ ሌላ ፕራይቬት እና እኛ እንዳልኩ ሆኔ ማታማታ እናት ነኝ ማታማታ ሰራተኛ ነኝ ማታማታ ቀንቀን ደግሞ ሊደር ነኝ አይደል ያንን ደግሞ በተለይ ሴት አንትርፕረነሮች ያንን እንትን እንዴት ዲቫይድ ላርግ አስ አ ፐርሰን ደግሞ አመራሄል በቃ ያንን መሆንበት ጊዜ የሚያስፈልገኛል አይደል ከናትም ከሊደርም ውጪ እና ራሄልም መሆንም ፈልግበት ጊዜ ያን እንዴት ነው አከማረግ እንችለው ብሎ የሚያማክር ፕሮፌሽናል ኮቾች አሉ። ሊደርሺፕ ኮች ናቸው። ኮንቨርሴሽን አለው የስድስት ወር ፕሮግራም ነው። እዛ ፕሮግራም ውስጥ ላይክ እንደዚህ ሴሽን 1 ሰዓት 2 ሰዓት አብረን ታወራለን። ቻሌንጅ እንደዚህ ነው። ታይም ማኔጅ ማድረግ አልቻልኩኝም። እኔ አሁን እኔ ኬስ ዩ ኖ አምስ ልጆች ኖሮ አሁን ብዙ ሰው የሚያስበው ማልቲታስከር ናት ማነው በጣም ታይም ጎበዝ መስላቸዋል። ቬሪ ባድ ኦኬ። ዘ ወርስ ታይም ማኔጅመንት ማይችል ሶሪ ነኝ። በቃ ጀግል ስለምታረክ አድሆክ ነው ብዙ ነገሮች በቃ ይሄን አርግ እንደዚህ ነው እና ስትረስ ይፈጥራል ያ ስለዚህ የኔ ኮች ምንድነው ኮች መታረገ በቃ መጀመሪያ ፕላን አድርጊ ይሄንን ጻፊ ስትራክቸር አድርጊ ከዛ በኋላ የሚቀጥለው ሴሽን ላይ እንዴት ሆነ ለስድስት ወር ማለት ነው እሱ ኦፈር እናደርጋለና እንደ ሁኔታው ማለት ነው እና ኮምፕረሄንሲቭ ነው ትንሽ ወደድ ያለ ፕሮግራሞች ነው ግን በዚሁ ተነሳስተን አነ አጠር ያለ ፕሮግራም እናረጋለን በተቻለ መጠን ዊመን አንትርፕረነሮች ላይ ለማድረክ እንችላለን አሁን በቅርቡ ለምሳሌ ከኬር ኢትዮጵያ ከሚባል ድርጅት ጋር 100 ድርጅቶች መርጠን እነሱ በስልጠና እንደዚህ በኮቺንግ እንትንላለን በጣም ሪሰንት ፕሮጀክታችን የዩኤንዲፒ እና ናሽናል ባንክ ኦፍ ኢትዮጵያ ነው እሱ በጣም ኢምፓክትፉል ይሆናል ብለን መንገመተው ፕሮጀክት ነው 100 ድርጅቶችን ኢንቨስትመንት ማን ነው እንዲያገኙ ማዘጋጀት ነው ኮንሰፕቱና የሥራው አሰራር ስልት አንድ ነው በቃ ሂኮቺን ኮምፖነንት አለበት ስልጠና ኮምፖነንት አለበት ግን እቅዱ ድርጅቶች በለየት ያለ የፋይናንሻል ኮላተራል ቤዝድ ነው ብዙ ጊዜ አይደለም ኢትዮጵያ የሚያስቸግረው በተለይ ለኛ ኢንዱስትሪ ከባድ ነው ምን መኪና ይለ ኮላተራል ካለው ኮሮዲ ያሶ ሀብታም ነው ኖርማል በቃ ባንክ አይፈልግም አዎ እና የፋይናንሻል ኢንዱስትሪ በጣም ከባድ ነው ኢትዮጵያ በጣም ከባድ ነው ማለት ለየት ያለ የብድር ነገሮች የሉም ካልሆነ ብዙ ጊዜ አሁን አንዳንድ ያዝናለው ስታርታፖች ምናምን ብሪሊያንት ሐሳብ ኖሯቸው ካንዱ ፈንዲንግ አንዱ ፈንዲንግ ካንዱ ግራንት አንዱ ግራንት ሶ በመሄድ ሙፉሊ ራሱ ፎከስ ማድረግ አትችልም ዴስፐሬሽን ውስጥ ገባለ ስለዚህ ብንፈልግም ባንፈልግም ሌላ ሀገራትን ስታይ ኬንያ ምናምን ስታይ በተቻለ መጠን የኢንቨስትመንት ክላይሜቱ መቀየር አለበት ትክክል ነው አዎ እና አሁን ይሄ የናሽናል ባንክ እናንተን ኤክሳይት የሚያደርገኝ እኔ የፖሊሲ ቼንጅን ሊኖር ይችላል ለየት ያለ ኢንቨስትመንቶች ምንድነው ቱሎች ደግሞ ምን አይነት ናቸው ለምሳሌ የፎይታ ጊዜ የምትሰጠው ኢንቨስትመንት ሊሆን ይችላል
ወይ ደግሞ እንደ ጋራንቲ ፈንድ ሊሆን ይችላል እና እነሱን አኮሞዴት እንት ማለት ነው ለእንግዲህ ለመቶዎቹ ድርጅቶች ኔሽን ዋይድ ይሆናል የሚል ግምት አለን። ያ ከሆነ ደግሞ ያው ለኛም ትልቅ ኢምፓክት ነው ብዬ ነው የማስበው። እኔ ኖርማሊ እንደ ሲኦ effectively እንደዚህ ስራ ላይ አልገባም። አዎ ምክንያቱም የሆነ ደረጃ ላይ ቲም አለ፣ ጠንከር ያለ ቲም አለ። ስለዚህ እነሱ መስራት ይችላሉ። አንዳንድ ጊዜ ደግሞ አንዳንድ ፕሮጀክቶች በጣም አስፈላጊ ከመሆናቸው አሁን ይሄ የዩኤንዲፒ አልኩ ማለት ከመሆናቸው የተነሳ አሁን እኔ ቲም ሊደር ነኝ ለዚህ። ስለዚህ የመጣሁት አሁን ለዚህ አሁን በዚህ ዙሪያ የመጣሁት ለምሳሌ ለሱ ፕሮጀክት ነው። ኦኬ እንጂ በተቻለ መጠን የኔ ስራ አሰ ሊደር getting the right people ሰዎችን አይደንቲፋይ ታለንት የማግኔት ችሎታ አለኝ እኔ በተፈጥሮ አይደንቲፋይ ማድረግ ማለት ታለንት ማግኔት መቅጠር ከዛ ኢምፓወር አድርጎ ማኔጅ ማድረግ ነው የኔ ስራ መሆን። በተለይ ኗሪነት እዚህ ስላልሆነ ትክክል ሷል። ስለዚህ ያንን እንትን አደርጋለሁ። አሁን ግን እዚህ ላይ ኢንቮልቭ ነኝ ማለት ነው። ፖስት ሪቨኑ ማድረጋችሁ ደግሞ በጣም ጥሩ ነው ቢያስባለሁ አይደለ? አዎ ላይክ አንዳንዴ ገበያው ኦሬዲ ፊልተር አድርጎላችኋል የምትሰጧቸው ምክሮች ያቃሉ። ያንን ቻሌንጅ ዴይሊ ያላችሁ አሁን ፕሪቨኑ የሆነ ካምፓኒ አድቫይዝ ማድረግ በጣም ከባድ ነው። በቃ ዩ ኖ ኤክሳይትመንት ኦቨርዌልም ስለሚያደርገው ያሰው አንቺ እንደውም የምትሰጫቸው ምክሮች እነሱን ወደፊት እንዳይሄዱ እነሱን ላይክ ዲሞራላይዝ ከማድረግ አንጻር አርገውላ አዎ ሊወስዱት ይችላሉና አዎ ላይክ እኔም በተለይ አጋጣሚ በሚኖርን ኮንቨርሴሽኖች እኔ ማዋራት የምችለው ፖስት ሪቨኑ የሆነ ስታርታፕ እና ካምፓኒ ብቻ ነው እንጂ ያኛውን ነው ያንን ጨርሶ ጥሩም ሁሉም ስታርታፕ እኮ በዛ ስሜት ያልፋል። ግን ያ ስሜት አልፎ ቻሌንጅ አይቶ ምናምን ካልሆነ በስተቀር ብዙ ሰው ምክሮች ምኖች ባሪው ላይ አረግ ይችላል። አይ ቲንክ ፐስተር ቮን ማረጋችሁ በጣም ጥሩ ነው ቢያስባለሁ። ቴንክ ዩ። አዎ ወደ ታለንት ስንመጣ ቀድም አይ ሃቭ አን አይ ፎር ታለንት ያልሽኝ ነበርና and I can also agree to that። ለብዙ እንግዲህ አንድ ቢዝነስ ራን ለሚያረግ ሰው ከባዱ አንዱ እና ኪ ስራ ታለንት ነው። ታለንት ትክክለኛውን ታለንት ሰው ማግኔት ያን ሰው በቂ ትሬን ማረግ ያን ሰው ሪቴን ማረግና ያንቺ ስትራቴጂ ምንድነው? how do you find the right talent እና ደግሞ እንዴት እንዲቆዩ ለማድረግ የምታደርጋቸው ነገሮች ምንድናቸው? አዎ ሁለት ለማናገር አሁን የአውትሶርሲንግ እንትን ዲቪዥን ብዙ ችግር የለንም። የመጀመሪያ ጊዜ ኦፍ ኮርስ አለ ስገምት የሥራው ባህሪ ሰውን የሥራው ባህሪ መሰለ እኔ ቅዳሜ ለት መስራት ማታ ከፈለኩ ይችላል። so shift መሆን ወጣት ነኛ አሁን ፎከስ ማድረግ ወጣቶች ስለሆኑ የፍሌክሲቢሊቲ መኖሩ ከእንትሪ ላቸው ምንድነው ኢንተረስት ያረጋቸዋል ይመስለኛል። ሌላው በተቻለ መጠን ዲሞክራቲክ እንትን ለመፍጠር ሞክረናል። አንዳንዴ ፌል ታረጋላ ታ አሁን ባለፈው ሰርቪ ያድርገን የወጣው ሪሰንት ሪዛልት ታይ እንዴ አይ ስቲል ሃቭ ቱ ዱ ኤሎት ላል ግን እንደ ጀነራል እንትን የስራ ኢንቫይሮንመንታችንን በቃ ሰው ሲመጣ ደስ ብሎት እንዲመጣ ማድረግ አንዳንድ ጊዜ ኤምፕሎይ ኤንጌጅመንት ቀንና እንትን አለን አብረን የሆነ ቦታ ሄድና እንትን እንላለን። ግን ኢን ኢሴንስ ለመጀመሩ ያህል ሪኩት ሲቪ ይመጣል ታያለ በሲቪ ጀጅ ማድረግ አይቻልም። ሶ ዩ ዱ ሪሰርች ታደርጋለ እንደ ሌቭሉ ማለት ነው። ያው ለምሳሌ አውትሶርሲንግ ላይ ብዙም ኢንቮልቭ ሲስተም ስላለ አፕላይ አድርጉ ይበላል ምናምን ቅጥር ውስጥም አልገባም። እኔ ኮር ቲም ግን ለማሳደግ ብዙ ጊዜ ኢንቮልቭድ ነኝ። አውትሶርስ ማድረግም አልፈልግም ያንን እንት ምክንያቱም አብራ መስራት የምትችለው እንት እና እንድነው ትነጋገራለ። ከዛ ብዙ ጊዜ የማይሆነ አቲቲዩድ ነው ይሄ ፊልዱ በምን ተማረ ምናምን እንትን አለ ማርኬቲንግ ተምሮ ፍላጎቱ ፋይናንስ ከሆነ ፋይናንስ እንኳን ሜቢ ኢትስ ዲፊካልት ፋይናንስ ስፔሲፊክ ስኪልስ ለሆነ ይከብዳል። ሶሺዮሎጂ የተማረ ሰው ግዴታ ማርኬቲንግ አልተማረም ብዬ እንትን አለ። ስለዚህ አቲቲዩድ ነው የማየው። ለምንድን ነው አቲቲዩድ ኢምፖርታንት የሆነው? ቢኮዝ አቲቲዩድ ኢዝ ሳምቲንግ መቀየር የማትችለው ነገር እውቀት በየቀኑ እንማራለን። አዎ
ماركتينج ما سو مهم بفلك راسين ايجوكيت ادرغالو غن بحاري ايجوكيت ادرغالو راسين برو يميل طرت مادرغي بحاري كريلا مادرغاتشم سلازي انتن يلال مندنو ديس بالانس يفطرال اني بتام بمايند سيت امنالو بمايند سيت نا متيقوم طياقي بزو غزي بيرسونال نو اندي بيغاطمش اندي تفچوالش بزو غزي سويش وات ويكنسش مندنو تنكارش مندنو يلالو نا اني غن هيو تاريخاتشو متيق اوكي تني متاشو اوكي تني يتنو ينوروت لمثالي كفلا غير يمطا سو كهونه يالبت هيو تاريخ انديت نبره نا نا دي اودر نو ميونه باچو سوش لايك واي شي اسكي مي ولا مندنا متيق هي مندنا مثلا انيا هون فاكت فاكت نو انجي هنا هل يهونه نغير لاي تمسرت ادله نا ككفله هاجر يمطو لجوج مور ديكيتد ناتشو انيا سرس دايما لمندنا انيم ككفله هاجر سلامطاو كذا دمو يراقو يمطوس مندنا بقى ብዙ ነገር ጊቭ አፕ አርገው ነው አዲስ አበባ የመጡት ነው በተከራይተው ነው የሚኖሩት ሶ ዘ ሳክሲድ ማድረግ አለባቸው አይደል ነው ስለዚህ ዴዲኬሽን ላይ የምፈልገው ሰው አቲቲዩድ የክፍለ ሀገር ሰው ከመጣ ምናልባት ለዛ ሰው ኦፖርቹኒቲ ልሰጥ ይችላል ነው ስለዚህ እና እንደዛ አይነት ነው እንጂ እኔ ይሄ ስኪል ሴት ነው እንጂ ማጠናው አይ ሄስ ልጅ የተማረው እንደ ሄድ ነው ብዬ እንትን አለ አሁን ለመጀመሪያኛ ሁን ማርኬት ቅርብ ማርኬት ልጅ ሺ ስተዲድ ኒትሪሽኒስት ነበረች ግን you seen her baka she marketing baka yetefetere yetefetere last lijna no na endeza no entin emelo I hope it answer your question challenge mundino ye soft skills un buzu nya memmar yalleben negoroch allu no yone stage line no honi nya yalle no I think tru kasarra betam shoot mareg menchilbet stage no no እና ከዚህ በፊት ግን ማለት መሰል አድሆክ ስራ አለ ፕሮጀክት ቤዝድ ነን ፕሮጀክት ቤዝ አሁን ፕሮጀክት መጣል ከዛ በኋላ እንደዚህ አይነት ሄን ስራ ስለዚህ ስትራቴጂካሊ ሲስተም ያልዘረጋንበታቸው ቦታዎች አሉ። ያ ምንድነው የኢንተርናል ቲምህን ለምሳሌ ማሰልጠና አረጋለን ስልጠና እንሰጣለን ግን ኮንሲስተንት አይደለም ይሄ ድክመቱን ማውቅ ጥሩ ነው እንደ ሊደር ቁጭለናን ነው እንደሰን ጥሩነቱ አብረንም ስለምስመጣ ማርፈው ብዙ ጊዜ ይዛ ነው ስለዚህ ማውራት ይችላል እና ራሳችን አይደንቲፋይ እናረጋው በቅርቡ ህቴ ጆይን አርጋለች የራሷ ካምፓኒ አላት ግን ጆይን አርጋለች ስለዚህ ይሄ የፋሚሊ ቢዝነስ የሚለው ሐሳብ እየተመጣ ህቴ ሞር እንትነች ኮርፖሬት ኤክስፒሪየንስ ነው ያለ ረጅም ጊዜ ኮርፖሬት ስለሰራች ይሄ ሲስተም መስተካከል አለበት ይሄ ሲስተም መስተካከል እና ሁሉ ጊዜ ለመማር ኦፕን መሆን ነው እኔ ባጠቃላይ እንትነምለው እና ያለውን ሰው ደግሞ ጥፋት እንዲያጠፋ ቦታ መፍጠር ተደጋጋሚ መሆን የለበትም ግን በቀላሉ ሰዎች ሐሳብ ማቅረብ እንዲችሉ ደሞ ሌላ ኢኖቬሽን የሚመጣው ለዛ ነው አሁን ለምሳሌኛ ስፖርት አናሊቲክስ ስንሰራ ያደግ መጣናል ማሲፍ ነው ኢንፎ ዳታ በተለይ በተለይ የሺፍት ስራ መሆኑ ምንድነው አንዳንድ ጊዜ በኮንትራክት ሚሰራ ሰራተኛ አለ ምናምንና በጣም ብዙ እንት ነው ፕላን ይደረጋል ወደ 10000 by the way 10000 ጌም በአመት አናላይዝ ታረጋለ 10000 ጌም በአመት አው ኢመንስ አው ስለዚህ ሱም ፕላን ማድረግ አለበት ፕላኒንግ ይመጣል ከፕላኒንግ በኋላ እንትን ይላል እና እንትን ማድረግ አለብን ዲጂታይዝ ማድረግ አለብን የሚለው ሐሳብ የመጣው ከኢምፕሎየሮች ነው ኦኬ ኢንትረስት ስለዚህ ለዛ ምንድነው እንትን ተፈራ ይሄ ነገር ቢስተካከል የአይቲ ባክግራውንድ ስላላችሁ ቆንዲ ቢደረግ እና አሁን ለጊዜኛ አሁን ዲጂታይዝ የሆነ ፕላትፎርም ኢንተግሬት ያደረገ ነው ከኳሊቲ ኮንትሮል ከፕላኒንግ ከመናምን የቴክኖሎጂ ቤዝም ስላለን ግን ያንን ለማድረግ እኔ በየቀኑ አልከታተለው ሐሳቡ መጥቷል በደንብ ተነጋግረን በጀት ይወጣል ከዛ በኋላ ያለው ሰው ነው ሊድ የሚያደርገው አሁን የኛ ዲፓርትመንት ሊድ ያደርጋል ፉሊ ሪፖርት ያደርጋል እና አይ ቲንክ ይሄ መኖሩ ለቲሙ በቃ ኦነርሺፕ ይፈጥራል ምክንያቱም አብርሃም አውርተ ያረከው ነገር ለለውጥ ሰው ብዙ ሬዚስት ያደርጋል በጣም ጥሩ በጣም ጥሩ አንዳንድ ጊዜ ደግሞ ማባረር ላይ ያስፈልግሽ ይችላል I am bad እውነት እንዴት ነው እኔ በህይወቴ ሰው አባ አባሪ አላቀ አይደል አልችልበትም በቃ
I don't know what to do. እንደዚህ እንደዚህ ብሎ በህጉ መሰረት እንደዚህ እንደዚህ ተጠናቃል የሚል እኔ ግን በጣም ማልችለው ነገር እሱ እንትን አልችልም እኔ ኮንፍሮንቴሽን አልችልም እና ብዙ ፐርሰናላይዝ ያደርጉታል ቢስ ለምገብ አባዳት አትሊስት ያንን ማኔጅ የሚያደርግልሽ ፓርትነር መኖሩ ጥሩ ነገር ነው ሁሉም ላይ እንደዛ መሆን አይጠበቅብንም ስለ ፓርትነርሺፕ ስለ ሼር ማድረግ ከሰው ጋር ስለመስራት በጣም እስካሁንም በነበረ ዲስከሽን ያነሳችሁ ነበርና ግን አንዳንድ ሰዎች መጥፎ አጋጣሚዎች ይኖራቸዋል ከሰዎች ጋር ለምሳሌ ነው ሃይጃክ የሚደረጉ ፓርትነርሺፖች ሊኖር ይችላሉ የሆነ ሰው ያሰብሽውና ያ ሰው እንትን ሊያረግ ሰው ቤዚካሊ እነዚህ ያው ፓርት ኦፍ ስራ ላይ ናቸው ያሉ ነገሮች ናቸው ሁሌ ግን እነዚህ ነገሮችን ደግሞ ተረድቶ ሚኒማይዝ ማድረግ የሚቻላል ሶ የሆነ ለምሳሌ ፓተርን ዲቨሎፕ ማድረግ የሚችል ሰው ከሆነ በዛ ፓተርን መሰረት ኦኬ ይሄ ሰው ጋር ፓርትነር አላረግም ይሄ ሰው ጋር ፓርትነር አረጋለሁ የሚል የፓርትነርሺፕ ፓተርን ወይም ቲንኪንግ ሰው ዲቨሎፕ ያደርጋል ይሄድ ይችላል ሶ አንቺ ካየሻቸው ነገሮች ሶ ለታለንት ለምሳሌ አቲቲዩድ ማየት ብቻ ለፓርትነርሺፕ ምንድን ነው የምታየው ኤቲክስ ኦኬ አስ ሲምፕል አስ ዳት እኔ ይሄ እንትን የሚል ሰው አጭበርባሪ ሰው አልወድም ክሊር ካት ነኝ እኔ አንድ አሁን እየተማርኩ መጥቻለሁ ስትራቴጂክ ሆኛለሁ በፊት በቃ እኔ የሆነ ሰው እንደዚህ ማላምነው ነገር ከሆነ አብሬ አይመስራት አልችልም በቃ ምንም እንደሚጠቅመኝም ባቅም ማለት ነው ፖለቲካሊ ኮሬክት መሆን አልችልም በተፈጥሮ ስለዚህ ይሄ ልብ መውደድ በጣም አስፈልጊ ነው ለኔ አንድ ሰው ይሄ ለም ሚስዩዝ የሚያደርግ ሰው ከሆነ አሁን ለምሳሌ እኛ ሲስተም እኛ ኢንዱስትሪ በይሄ ትሬኒንግ አውትሶርሲ ባነው አንተርፕረነርሺፕ ላይ ነው ትሬንዱ ምን መሰለ ዳይሬክት ሪሌሽንሺፕ የለም ከክላይንት ጋር ነው ትሬንዱ ቴንደር ይባላል ጨረታ ይወጣል ይሄ ፕሮጀክት አለ እንደዚህ እንደዚህ በዚህ በዚህ ቀን የናንተን ሐሳብ አስገቡ ይባላል ታስገባለ አሁን አላቅም እንዴት እንደደረሰ ድሮ ኦልሞስት የሚያሸንፈው ሰው ይታወቃል እኔ አምብለንት ስትቶክ አባውት ዲስ የሚያሸንፈው ሰው ይታወቃል ውስጥ ያለ ሰው ኦሬዲ ለሌላ ሰው ደውሎ ነግሮ ፕሮጀክቱን እንደዚህ ያለ እንደዚህ እንደዚህ ብታስገባ ቴምፕሌት ምናምን ተሰጥቷል አው ለምሳሌ እንትኑ የፋይናንሻል የመጨረሻ ቀን አስገባ ሊሆን ይችላል የመጨረሻ ቀን ሲያስገባ ምንድነው የሌላ ሰዎች ፋይናንስን ያቃሉ ስለዚህ ይሄንን ፋይናንስ አስገባ አሸንፋል ያስ አሲምፕል አስታት ማለት ነው እና አንድ ሰው ነው እንደውሎ ለምሳሌ የሆነ ልጅ አድቫይዘር አረጋግኛት እኮ እንትን ያስፈልግ ጉዳይ አስፈጻሚ ነገር ያስፈልጋል ለይሄን በቃ ኔትወርክ የሚያረክ ሰው ያስፈልጋል ነገርና እንትን ብትሉ ነገር አለ እኔ በቃ ለማስተብ ራሱ እንቅላት ይመቀበል ምክንያቱም እኔ ፕሮፌሽናል ሰርቪስ ላይ እየሰራሁኝ ሰውን እንትን አለ ይያልኩኝ ፕሮፌሽናል ኢንዱስትሪ ላይ ጉቦት ለመስጠት ዝግጁ አይደለም እንደ ኤግዛምፕል ለመግለጽ ማለት ነው አንዳንዴ ግን አሁን የለመድኩት አንዳንዴ ይሄ የፐርሰናል ኦፒኒየን ማቆም አለብኝ ምክንያቱም ኤቲክስ የኔን ብለካበት መንገድና እነሱ የሚለኩበት መንገድ ሌላ ነው ይሄ ማለት አሁን የገለጽኩልህ በጣም ኤክስትሪም ነው እንትን ግን በቃ በእድሜ በቀጠለ ቁጥር ያ ሰው ይጠቅመኛል ብለህ ካሰብክ ይሄ ፐርሰናሊቲውን ትረሳለ ግን ምን ቦታ ላይ ነው ይሄን ሰው መጠቀመው ብዬ አናላይዝ አረጋለሁ ሌላ ነገሩ እንዳየ አታክ እንዳረገ ማድረግ ሞከር ይሄ ምንድነው ዲስከስ እናረጋለሁ ከቲሙ ጋር እንነጋገራለን ምንም በተፈጥሮ ነው የፓርትነርሺፕ ሰው ነኝ ባለፈው ፓርትነርስ ፎር ቼንጅ የሚባል ካምፓኒ አቋቁመል ነበር ኦኬ ሌል ዳታ አናዘ ክሬዚቲ ላይ 2013 ላይ እዚ አርገነው ነው እዚ እንትላ አው ተዘግቷል ወይ ቆሟል ይላል አው ቆሟል ከዛ አሁን ባለፈው አመት እዚ ያዘጋጀነው እሺ አው ነግራለሁ በኋላና እሺ አንደኛ ሆላንድ ሀገር መማር ይመስለኛል ሆላንድ ሀገር ምናልባት ትንሽ አይደለሽም ከአለም ትንሽ ከሚባሉ ሀገራት 18 ሚሊዮንን በጣም ዳንሲት ሀገር ነች አው የአለም ሁለተኛ አግሪካልቸር ኤክስፖርተር ናት ትክክል
ይሄ ከት ነው መጣው ፓርትነርሺፕ ነው they believe በቃ እንትን እዛ የተመረተ ምናምን ሳይሆን በመግዛት ከተለያየው አብሮ በመስራት ነው ትልቅ የሚባለው ባንክ ራቦ ባንክ የሚባለው የተቋቋመው በገበሬዎች ነው ነው ና the common ground ማይት በቃ እንት ግዴታ ነው እኛ ኢንዱስትሪ ላይ በተን በጣም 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 እኮ ትንሽ ሰው እንኩ ነው ያለውኛል አይደል ትክክል እና እንደ ኮምፒውተር ሰው ማየት አትችልም ገበያው በጣም ሰፊ ነው አዎ አብረ ከሰራ አሁን ዛሬ ለምሳሌ የሆነ ከፌስቡክ ንበል እግዚአብሔር ይበልና 10000 ሶፍትዌር ኢንጂነር ኢትዮጵያ ፈልጋለሁ ቢል አንድ ሰው እኛ ውስጥ ያለው ሰው አይችልም አዎ 10000 አይደለም 1000 ማቅረብ አይችልም 1000 አይችልም አዎ ስለዚህ አብረህ ደግሞ ስትሮንግ እንትን የአሶሲሽኑም እንትን ይመጣው ከዛ እኛ በምንሰራው ስራ በሙሉ እንደዛ እናደርጋለን ስለዚህ ያንን ቫልዩ የደው አፕሪሼት የሚያደርጉ ሰዎች ነው የምትፈልገው አዎ ገብቷል ለመጠቀም ይገባ ብዙ ሰው አለ ገብቶም ደግሞ እንዴት ነው አደረኩ ለማለትም የሚገባ እንትን ውስጥ አለ ስለዚህ እኔ በቢዝነስ ሪሌሽንሺፕ ከሆነ ኤሊሚኔት አደርጋለሁ የዛ አይነት ፓርትነርሺፕ አንዳንዴ ፌል ያደርጋል አዎ ግን የኛንም የነሱን ቫልዩ ማክበር የሚችሉ ሰዎች ታያለ ቪዥን ያላቸው ሰዎች ላይ ታያለ ሞር ኢምፖርታንትሊ ደግሞ የምንሰራው ስራ ሲነርጂ ሲፈጥር ሞር ይሆናል አይደለም የሚለውን ማየት አይ ሆፕ ኢት ሜክስ ሴንስ ሜክስ ሴንስ ሜክስ ሴንስ አይ ቲንክ አንዱ ዳይለማ አዝ ኢንተርፕረነር እና ትንሽ ቦልድነስ ሊጠይቅ የሚችለው ዩ ኖ ራሄላንች ያለሽ ቫልዩዎች እና ገበያው ላይ ደግሞ ዶሚኔት የሚያደርጉ ቫልዩዎች ቢዝነሱ ላይ አፍተር ኦል ቢዝነሱ የጀመርሽባቸው ምክንያቶችን ኮሽን ሊያስደርጉ የሚችሉ አይነት ብዙ ፕራክቲሶች አሉ። ሶ በዛ መንገድ ብትጂ አንድ ነው በጣም ብዙ ገንዘብ ሜክል ታረግ ይችላልሽ ሜቢ ግን ሶሉሽን ልታጭ ይችላልሽ ወይም ሶሉሽን ላጥ ይችላል ላጣ ይችላል ፐርሲስት ደሞ ማድረግ ቢቻል እና ይሄኛው አይ ቲንክ ኢትስ አባውት ታይም እንጂ ያ ቢዝነስ ፎርኤቨር ኢትዮጵያ ውስጥ አይቆይም ፕሮፌሽናል የሆነ ኳሊቲ ነው ያንን ብቻ ፕሮቫይድ ማድረግ የሚችል ቢዝነስ ዶሚኔት ያደርጉ መሄዱ ይመስለኛልና ግን ያንን ባላንስ አድርጎ መቆየት ከባድ ይመስለኛል ምክንያቱም ያንን ፊል እኔ ባይ ዘ ዌይ ለረጅም ጊዜ ቢተርድ ነበርኩ የመንፈስ ቅናት ታቃለ የምንፈስክናት ማለት ለኔ መሆን የለ በቃ ነገር ስትነሳ ማለት አረንዲ በርግጠኝነት በምንም ካራክተር ማሸነፍ አለበት የምለውን ቴን ፕሮጀክት ምንም ብቃት የሌለው ሰው ከይቅርታ ጋር ማለት ነው 3 4 ኮንሰልታንት ምናምን አድርገው አሸንፈው ሳይ በቃ እንደ እብድ ነገር ራሱ ያደርገኝ ነበር አይ ኮምፕሌን አደረግ ነበር ረጅም ጊዜ እንደዚህ ምን ዲኖ አደረገው አማለው አንድ አንድ ቦታዬን ራሱ አላቀብ የት እንደማበቀል ቢተርድ ትሆናለህ because ፌር አይደለም አይደለም ፌር አይደለም ምክንያቱም ኤሲክስ ሊያስቀጣ ይችላል አንድ አንዴ ኤክስፔንሲቭ ነው ሊል ይችላል ብቻ እና ፓርትነርሺፕ አብረ ሆነ ያንተን ሐሳብ ወስዶ ያንተን ያንተ የጻፍክ ነው እኛ አንድ ጊዜ የጻፍ ነው ፉል ፕሮፖዛል አስገብቶ ቴንደር ያሸነፈ ሰው አለ what do you do ለረጅም አመት በቃ ቢተርድ ነበርኩ ከዛ ያው በምትነጋገርበት ጊዜ ራስሽን ቆጥቢ ብዙ አታውሪ እርስ በርስ ሰው ለምሳሌ ይተዋወቃል የኛ ኢንዱስትሪ ትንሽ ነው ምናምን ከነው እንደ የጋስና ወራ እንደዛ አይነት አድቫይስ ይሰጠኛል ደግነቱ ከባለቤቴ ጋር ቬንት ማድረግ ይችላልው የተወሰነ ግሩፖች አሉኝ እዚህ መጥቼ አብሬ እንትን ምንለው እና አሁን ቀስ ብለን ግራጁዌት ያለውን ለውጥ ሳይ በሰዓቱ በጊዜው አይመስልም እኮ አው አንድ ሰው ክፉ ሲያረግ የጁን ይሰጣል እግዚአብሔር አው የሚለው እንትን ለመቀበል በጣም ከባድ ነው በዛ አው ደሞ ሩቅ ነው ወዲያውኑ ላይ ሰጣው ይችላል የጁን በጣም እንጂ ረጅም መንገድ ነውና ትዕግስት ያስፈልጋል ካርማ ምናምን ይሏል አሰማቸው መቼም ትክክል እና እሱ ቢተርድ ነበርኩ አሁን ሪሰንትሊ ነው ያየሁትና ምንድነው ሼር ማድረግ ወዳለው የሚለው ሐሳብ ማለት ነው ኤቲክስ ለረጅም ጊዜ እንድከበር ያደረገኝ እኔ በትልቅ ኢንዱስትሪ ሊደርስ አይደለም በጣም በአካባቢ ነው በአካባቢ ዘመኛ ሊሆን ይችላል ለምሳሌ እኔ አሁን ስራ ስገባ እዛ ጋር የሚቆሙት እንትን ጋር ሊፍት ሶ ጋር የሚቆሙት ምናምን በስም አውቃቸዋለሁ በስም ያቆኛል ስገባ ታዲያ ዘመሽ ሪች ነው የሚሉኝ ራሱ ምናምን እና ሱሱ ሳይ አይ ቲንክ ጥሩ ሰው መሆኔ ኤቲክስ ማያዜ ሳላስበው ሰዎች እንዲወዱኝ እንዲያከብሩኝ
አድርጓል ሌላው ደግሞ ዕቀቴንም ስለማዳብር ኮንቲኒውስሊ ኢንዱስትሪው ላይም ራሄል ዕቀታላት የሚለውን አክኖሎጂ ያደረኩ ነው ሰርቼን ያለ ለምሳሌ የኛ ሞቶ ኢንተርናሊ under promise over deliver ነው በእንትም ማለት by design ማለት ነው በኖርማሊ የኢትዮጵያ ቢዝነስ ፕራክቲስ ሪቨርስ ማለት ነው። አዎ ኤግዛክትሊ ማለት ከስራን ምን ሰራው ስራ በጣም ብዙ ነው። እየተለማመድን ከሆነ ይሄ ነገር ወደፊት ተቀመናል ብለን ካሰብን any resource invest እናደርጋለን any resource ማለት ነው። እና ያ ምንድነው አንዳንድ ሰዎች ለምን ዝም ብለሽ ኮንም ተጨነቂ ምናምን ዝም ብለሽ ኮንም ነው ዝም ብዬ አይደለም ተጨነቀው ምክንያቱም it's also my የኔንትን እኮ ሌጋሲ ጥለመቴሪው እኮ ይሄን ያሰራል ስንት የሚቀበለው ሰው የተለየ መልኩ አይቶ እንዲሰራ አይደለም ፕሮፌሽናል ሰርቪስ ላይ በተለት ማለት ስለዚህ ብዙ ጊዜ ክላይንቶቻችን አሁን የመጀመሪያ ድርጅቱ 15 አመት ነው አብረን የሰራነው እስከሚሸጥ ድረስ ማለት ነው ያ የሆነው ምንድነው ታማኝነታችንን አፕሪሼት ስለሚያደርጉ ማለት ነው እና እንትን አይደለም ይሄ የጎዳይን ሰውዬ ይከስራል እና ያገኛል ለልቡን ያገኛል አይደለም አሁን የተረዳሁት የራሴን በጣም በሚገርም መልኩ ፖዚሽን ማድረግ ስለምችል የጁኒስተው ሲሆን ልስቅም ዳልስቅም ይችላል በዛ ነውና ግን እንትን ነው እንደሰው እንደሰው ይጎዳል ታዝናለ በቃ ተማምን ያደረከው ነገር እንትን ሲል ወይ ግን ኢትዮጵያ ከባድ ነው በጣም ከባድ ነው አንዳንዴ የሆነ there is ሊሆነ ባላንስ ይፈልጋል ያንን ፕሮቴክት ያንን ፐርሰናል ፕሮቴክት ማድረግና ያ ታለንት ደግሞ ዌስት እንዳይደረግ የሆነ ያንን አፕሪሼት በማይደረግበት ኤራ ላይ መሆን ያ ታለንት ማኔጅ ካልተደረገም ዌስት ይሆናል ለዩ ኖ እንደዛ ኦፕሬት ለሚያረጉ ሰዎች ገበያ ሊተዋ ይገባም ህዝቡ ኢኮኖሚው ሊተዋ ይገባም ላይክ አንዳንዴ ለምሳሌ ለሪፖርት ብቻ ተብለው የሚሰሩ ስራዎች ይኖራሉ I don't know. አንድንትን 100,000 ስራ ፈጥራለሁ እኔ ባይ ዘ ወይ 100,000 ስራ አንተርፕረነርሺፕ ነው አይደለም ባይ ፕሮዳክት ነው ስራ እና ሪያሊስቲክ ባሮ ነው መልኩ 100,000 ስራ 100,000 ድርጅቶች መደገፍ እንፈልጋለን ሊል ይችላል ኢትዮጵያ ውስጥ 100,000 ድርጅት ቫሊድ ካለ ያልሆነ እኮ ነው አዎ ገብቷል እና አንዳንድ ጊዜ ከእውነት መራቅ አንትፌር አይደለም ለእንትኑ ገብቷል ፕሮጀክቱን ለማግኘት ብሎ ኤክሰፕሽናሊ አናቴነብል የሆነ ፕላን ማውጣት ቃል መግባት እንትን አይደለም አዎ ገንዘብ ሰጪውም ግን ዩ ኖ ያንን ያም ላይክ ያወቀ ሊያምን ይችላል ገብት ይችላል አይደል እስከ ዩ ኖ ፋይናንስ አድራጊው እስከ ገዛው ድረስ በዚህ በኩል በጣም ብዙ ሰዎች ፋብሪኬት እንዲያርጉ ፑሽ የሚያረጋቸው ይመስለኛል አዎ አዎ ግን እስከገዛው ድረስ የነሱ ጎል እንግዲህ አይ ዶንት ኖ ኔ ዋት ኢቭ በምንም ኤክስፕሌን ብታደርግልኝ በጣም ፌል የሚያደርጉ ኮ ፕሮጀክቶች አሉኝ በጣም በሚገርም ሁኔታ ማለት ነውና ከዛ በኋላ ድጋሚም ሊጠፋ ይችላል ያ ነገር ትክክል እና ፑሽም ሊያረግ ይችላል ለሚመጡ ሌሎች ነገሮች ያ መጥፎ ስቶሪዎች መጥፎ ፕሬዚደንቶች ለብዙ ሰው ነው እድል የሚዘጋው ብዙ በእውነት በሪሶርሶች ዌስት ይደረጋል የኛ ኢንዱስትሪ ለዚህ ነው ኢምፖርት ኤክስፖርት ምን ለበቃ ይሄ ክሊር ካት ነው በቃ ገዛም ሸጣለውና ግን በተሻለ መጥቶ ማደግ አለብን አሁን ለፓርትነርስ ፎር ቼንጅን ለምን እንዳነሳሳው ልንገር ፕሊስ ሶ the same frustration ነገር ያለው እዚህ መጣሁኝ አየሁኝ ኢንዱስትሪው እንትን አይደለም እና there was a pitch day 2011 in Holland a pitch day Again, I was pregnant. Okay. I remember really. Because call for action. Assume it's not better. In the development aid organizations should be more innovative. No. What are your ideas? Pitch taragal. Because I have to say,
ሐሳብህን የዛ ሬጅስተር ታደርግና ሰዎች አብረው ቁጭ ብለው ብሬንስቶርም ታደርጋለህ ማለት ነው። ሶ አይ ፒችድ ከዛ ኢንዱስትሪ አንጻር ነው። እኛ እዛ ምን አለ ቅድም ያልኩ ሶስት ሴክተሮች አሉ። ፐብሊክ ሴክተር አለ፣ ዘ ሶሻል ሴክተር አለ ኤንጂኦስ ማለት ነው፣ ከዛ ደግሞ ፕራይቬት ሴክተር አለ። ሶስቱም ሴክተሮች somehow አይዋደዱ። አንዱ አንዱን ያማል አንዱ እንደነ እንጂ አብሮ የመስራት ባህሪ የለም። በተለይ ኤንጂኦ እና ፕራይቬት ሴክተሮች አብሮ አይሰሩም። ፕራይቬት ሴክተሮች ኢኖቬቲቭ እንትና አይደሉም ይሏቸዋል። እነዚህ ደግሞ ብር ብቻ ነው የሚወዱት ይባላል። ግን there was a movement አዲሱ ጄኔሬሽን ለውጥ ይፈልጋል። አዲሱ ጄኔሬሽን አሁን ያለው ኢትዮጵያም የተለየ ነው ተዋል። እንደ ድሮ ኮንሱመር አይደሉም፣ ለውጥ ይፈልጋሉ። ስለዚህ እነሱ ምንድነው የሚፈልጉት? ዓለማችን ላይ የምንሰራው ስራ ወይ ደግሞ የክላይሜት ቼንጅ ችግር መፈታት አለበት። ሁለቱም ግን የሚሰሩት የተለያየ ኢንዱስትሪ ላይ ነው። ስለዚህ እነሱን አብረን ብናመጣ ካላቸው ከኢንዱስትሪ ውቀት አንጻር ያንግ ፕሮፌሽናሎችን አብሮ አምጥቶ ሶሳይታል ችግር መፍታት ይቻላል ነው ሐሳቡ። እሺ። ከዛ አሁን ኢንተረስቲንግ ተባለ how to make it ሶስት ወደ አምስት ሰዎች 25 ሰዎች ጆይን አደረጉኝ ከኔ ጋር አብረን ለማድረግ ማለት ነው። ከ25ቱ ተወተውቶ አምስት ቀሩ። አምስቶቹ partners for change የሚል ሙቭመንት ጀመረ። partners for change ሐሳቡ ምንድነው? ስራው ምንድነው? በየአመቱ ኢቨንት እናዘጋጃለን። ኢቨንት አዘጋጅተን እንትን እንላለን፣ ቻሌንጆችን እንጠይቃለን ከካምፓኒዎች ሰስቴይናቢሊቲ ቻሌንጆች። የመጀመሪያው አመት ያረግነው ሶሻል አንትርፕረነርሺፕ ሰስቴይናብል ቢዝነስስ ከኔ ከሰራይ ጋር ስለሚል ነው። ሁለተኛው አመት ደግሞ ለምሳሌ ኢሬሌቫንት እዚህ ምን እናደርጋለን በያለው ኔክስት ኢየር ዜር ካለ ፉድቶፒያ ነው የሚለው ታይዝሉ። ኦኬ። ኒውትሪንትን ማልኒውትሪሽን ቻሌንጅ አለ ግሎባሊ። አሁን ማልኒውትሪሽን ሰው ሲያስብ የሚያስበው ኳሻ ኮሪያ ያዘው ልጅ እንደዚህ ነገር ነው። ማልኒውትሪሽን በግሎባሊ ስታየው በጣም በጣም ብዙ ሰው ኦቤሲቲ ችግር አለው። አዎ። ኦቤሲቲ the whole idea of malnutrition is የተመጣጠነ ምግብ አለማግኘት ነው አይደል? አዎ። ስለዚህ ያደጉት ሀገሮች ላይ በጣም ትልቅ ህንድ ለምሳሌ biggest challenge obesity ነው። ሰው በቃ fat food ይበላል ምናምን። ስለዚህ ያንን ችግር መፍታት አለብን በማለት ቻሌንጆች ያወጣል። ቻሌንጆች ይወጣል። አንድ ካምፓኒ ሐሳቡን ያንን ለመፍታት ይሄን አድርጋለሁ ነው። ኤግዛምፕል ለመስጠት ዩኒሊቨር ለምሳሌ ኬዝ ኦነር ነው። ኬዝ ኦነሩ ምን ይላል? ህንድ ሀገር እንትኖች ወጣቶች ማነው ሴቶች እኛ ሰፕላይ ቼን ላይ ኢንቮልቭ እንዲሆኑ እንፈልጋለን። ግን እንዴት እንደምናደርግ አናደርቅም። የኛን የፉድ ፕሮዳክቶች አሏቸው አይደል? እነሱ እንደምሸጥ ማለት አሉ። እና ምን ቢደረግ ይችላል? የኛ ሐሳብ ኦሬዲ እንትን ጀምረናል። ሴቶቹ የኛን ዕቃ እንዲሸጡ በቅድመ ብድር ሰጥተናቸው በዱቤ ሰጥተናቸው እንዲሸጡ አድርገናል። ግን ኢፌክቲቭ አይደለም እንዳሰብነው ምናምን አለ። ከዛ ይሄን ዩኒሊቨር በግሩፕ ፒች ያደርጋል። ይወጣሉ በዛ ላይ ኢቨንት ነው፣ ትልቅ ኢቨንት ነው። ፒች ያደርጋሉ። ግሩፕ ያለው ሰው ጆይን ያደርጋቸዋል። የተለያዩ ወደ 8 ናቸው። 8ቱ ኬዞቹ ላይ ጆይን ያደርጋሉ። ከዛ we call it do it session. So it's not about talking, we don't want talking on events because we talk a lot anyway. So do it sessions, it's a breakout session ላይ ሐሳብ ማቅረብ ቀድም ባልኩ ሜቶዶሎጂ ማለት ነው። ጥያቄ እየጠየቁ ኮንቲኒዩስሊ ምንድነው ሐሳብ ይዘው መጨረሻ ላይ ይወጣሉ። ያንን ሐሳብ ፎሎው አፕ እናደርጋለን እኛ ከኬዝ ሊደሩ ጋር አብሮ ሆኖ። እነዚህ ኢንተረስት ያላቸው ሰዎች ሶሉሽን ይፈጥራሉ ለዩኒሊቨር። አሁን ለምሳሌ እንደ ኤግዛምፕል ፓኬጂንግ ነው እንደ አድቫይዝ የተሰጠው። ፓኬጂንግን ቢስተካከል ለምን እነዚህ ሴቶች የሚሸጡት ሻጮቹም በጣም ደሃ ናቸው። በቃ ዘ ቦተም ኦፍ ዘ ፒራሚድ የሚባሉት ማለት ነው። ስለዚህ የነሱ የሥራ ባህሪ ልክ እንደ ኢትዮጵያ ሰው ድንች ሸጦ ቲማቲም ገዝቶ ቤት የሚገባ ሰው ነው። ስለዚህ ዴይሊ ነው የሚያስፈልጋቸው። እቃው አነስ ካለ ዘይት ለምሳሌ ትንሽ እሽግ ቢኖር አንድ ሊትር ዘይት እስከ ብር ለማጠራቀም ከመታደርግ ያንን ትገዛለን። በሚገርም ሁኔታ ድርጅት እንትኑ አደገ። ኢንትረስቲንግ። ምንድነው ኮንሰፕቱ? በጣም አደገ። ስሞል ፓኬጅ ማለት ነው። ዴይሊ ዩዝ ሳሙና፣ ኦሞ፣ ኤፍኤምሲጂ ፕሮዳክት የሚባሉት ነገሮች በሙሉ ትንሽ ፓኬጅ ማድረግ ነው። ሶ ዘ ሆል አይዲያ ቢይንግ እነሱ ኬዝ ላይ የውመን ኢምፓወርመንት ነው። ሴቶቹ የተሻለ ድርጅት እንዲሆኑ የዩኒሊቨር ተቀባይ እንዲሆኑ ማድረግ ነው። እና ዳት ዌዝ ዋት ፓርትነርስ ፎር ቼንጅ። ሆላንድ ሀገር ስፖንሰር ሆስት የሚያደርገን ትላልቅ ኮርፖሬቶች ናቸው። መጀመሪያ ዓመት ፊሊፕስ ነበር። ከዛ ደግሞ ዘ ቢገስት ሱፐር ማርኬት ላይኑን ወስደን ማለት ነው ስለ ፉድ ባለፈው አመት እዚህ አዘጋጀ ነው ዴር ቱ ሼር ዱ ዩ ሪመምበር
like yani entunoch simatu diaspora cho de ethiopia simatu እኔ በርግጠኝነት አንድ ማመለከት ሂልተን ነበር ሂልተን አይቻለሁ እና በርካለ እና ሐሳቡ የዛ ጊዜ ምንድነው የኢትዮጵያ ውስጥ ያሉን ቻሌንጆች ዳያስፖራና ኢትዮጵያዊ እውቀት ያለው ሰው ለውጥ ማምጣት ይችላል እኔ አይ ስቲል ቢሊቭ በጣም ብዙ የሚያስበው ብር ዳያስፖራ ብር እንዲልክ ምናምን ነው ግን የዳያስፖራ ላይ ያለው እውቀትን መጠቀም ምን ይችላልበት መንገድ ካለ በጣም ትሉ ብዙ ለውጥ ማምጣት እንችላለን it always been my belief እንዴት መጠቀም እንችላለን አሁን እኛ ላይ ነው ፕላትፎርም ፈጠርን የዛ ጊዜ ሎንች ያደረግነው አይታል ሼር ፕላትፎርም so concept 2 ምንድን ነው የዛ ጊዜ የነበረው ሐሳብ we chose what amst area women leadership sport for change ያው ከኢንዱስትሪ አጭ ጋር ስለሚሄድ social entrepreneurship outsourcing ስለዚህ ኢንዱስትሪዎችን ያዘንና እዛ ላይ ኬዝ ዴቨሎፕድ ኬዙን ፕሬዘንት ያደረጉት በጣም ኢንተረስቲንግ የሆኑ ሊደሮች ናቸው ከዛ ሰዎች ጆይን አደረጓቸው ኤግዛክትሊ ዘ ሴም ሜሰድ ሶሉሽን ለመፍጠር አንዳንዱ ቻሌንጁ ለምሳሌ ኢኮሜርስ ፕላትፎርም ያለው ሰው ነበር ተካወካቸው እነሱ ቻሌንጃቸው በቃ ካፓሲቲ ነው አብረው መስራት ይፈልጋሉ ምናምን ስለዚህ ዳያስፖራው ይሄውና ኢትዮጵያ ያለ ዳያስፖራ ብቻ አይደለም ባይ ዘ ዌይ ሃስ ቱ ቢ linkage እኔ ነው እንደሰን እንደሆነን ማለት ነው ገብቷል እኔ ከዛ ያለኝ ተለያየው ቀጥ ያለኝ ወንደሰን ጉዳይ ማስፈጸሙ ምኑን ኦፕሬሽኑ ሰው መቅጠሩን ያቃል ስለዚህ ያንን ፕላትፎርም ነው የፈጠርነው የዛ ጊዜ እና ኮኔክት አድርገው ከዛ ሰው ጋር አብረው ይሰራሉ ማለት ነው ግን ምንድነው አሁን አንድ ዳያስፖራ ሁለት አይ ዳያስፖራ አለ የአውሮፓ ዳያስፖራ ጣብሻ ምንኛ ብር የለንም ኦኬ ምንም እንሞክራለን እንጂ አብይ ያለው ብር የለንም እውቀት ግን አለ የኤጁኬሽን ሲስተሙ አንደኛ በብዙ ሰው በስኮላርሺፕ ነው የሚሄደው የቀሩትም ሁለተኛ ደግሞ ቺፕ ስለሆነ ለመማር ፍላጎት ያለው ሰው መማር ይችላል አሜሪካ ሞር ማይ ቢ ብር ሊኖር ይችላል አላቀኛ ጋር ብሬስ ግን የኛ ውቀትን ግን መጠቀም የሚችልበት ብዙ ሰው ይፈልጋል ኢትዮጵያ ሲሄድ ሆነ ነገር ማድረግ ፈልጋለሁ ፕላትፎርሙን ግን የላቸው ማለት ግን ባህሪያቹ ደግሞ እኔ በማየው በተወሰነ ባለኝ ኤክስፒሪንስ የአውሮፓ ዲያስፖራ በጣም ሃምብል ነው expectation and communication more merit ተረገጠ ነው የአሜሪካ ትንሽ እንዳገሪቷ ኦቨር ማርኬትድ ሀገር ነች አሜሪካ ዲያስፖራውም ያንን እንትን ያለው ይመስለኛል አዎ prefer to work with Europeans yeah really nice and እኔ ምናልባት እኔ ለምሳሌ this is your company CEO ኮፊ ምናምን ሚቲንግ ሲኖር ቀድሞ ከደረሰ ምንጠጪው ምንድነው ምናምን ብሎ ነው የሚያቀርበው እና የኛ ደግሞ ይብሳል መሰለኝ በጣም አንበልን ምናምን ግን በእውቀት ላይ ብርም ስለሌለንም ይሆናል አትስ በሰማይ ከሌለች ማለት ቢ እንትናለንም ቢሉ አይ ዶንት ኖ ግን በርግጠኝነት ይሄ ከማቀው ሰው አካባቢ አናላይዝ ያረኩት ብዙ ሰው አሜሪካ ሲሄድ ይሰራል ብር ማያዝ ይችላል እኛ ጋር ደግሞ ሰርተ ምን የምትመሰገንበት ሀገር አለ አሁን አይደለም ሲ ቬሪ ኤቭሪባዲ ሊቭስ ዌል ባት ኤክሰፕሽናል ሪች ሞኖ ምትለው ያው በምትሰራው ስራ ላይ ኤክሰፕሽናል ስትሆን ነው ስለዚህ ብዙ ዳያስፖራዎች እኔ ማቃቸው ስፔስ ሳይንስ የሚሰሩ አሉ ፕሮፌሰሮች አሉ ማመን ያቀታል ኤቭሪባዲ ዋንትስ ቱ ዱ ሳምቲንግ ባት ዋት ሶ አንዳንዶቹ መተው ኢንቨስት ማድረግ ማን ነው ቢዝነስ ለጀመር የሚፈልጉ በጣም ውስን ነው ባይ ኔቸር ሁሉም ሰው አንተርፕሪነር መሆን አይችልም ስለዚህ የኛ አሁን እቅድ ለዳያስፖራው በምን አይነት መልኩ አኮሞዴት እናደርጋለን አንደኛ አብረንም ሰራናቸው የሰራናቸው ስካውን ወደ 400 ቢዝነሶች አሉ ስለዚህ እነሱን ኮኔክት በማድረግ እንደ ኢንቨስተር እንደ ሜንቶር እንደ ስኪል የሚለው በመከፈል መስራት የሚቻል ስራ እንዲያገኙ ማለት ነው እዛው ሆነው ዳያስፖራዎች ኢትዮጵያ ያሉ ድርጅቶች አብረው እንዲሰሩ ለነሱ የሚጠቅማቸው ምንድነው እንዲረዱት ራሱ ተከክል አውት ሰርከምስታንሱ እንዴት ነው በሎንግ ተርማ ቢሆን ኮፋውንደር እንዲሆኑ ማድረግ ዊሊንግነሱ ካለ ማለት ነው ከስታርታፖች ኮፋውንደር እንዲሆኑ ማድረግ የዛ አይነት እንትን አይ ኢንቨስት ማድረግ ነው መፈልገው ካለ ደግሞ ኢንቨስት እንዲያደርግ በኢኩዊቲም ይሁን በ እንት ዳይሬክት ኢንቨስትመንት ነው ያንን ለማድረግ በስኬልድ ግን ዩ ኒድ ፕላትፎርም አይደል ምክንያቱም እኛ አሁን ኦሬዲ እየሰራነውን ስራ ዲጂታይዝ ካላደረግን አራት ድርጅቶች አሉ እነሱን ኦንቦርድ ማድረግ አለብን ዳያስፖራ ኮሚኒቲው የምናቃቸውን ኦንቦርድ መሆን አለበት የሆነ ቦታ ላይ እና ያንን ሲነርጂ ለመፍጠር ሼር ፕላትፎርም ፈጠርን ማለት ነው ኦኬ ሼር ፕላትፎርም ሐሳቡ ምንድነው ኢትዮጵያ ያሉ ቢዝነሶች they can get access to talents ነው
مجمع ريكروتمنت ايجنسي فيل ارغوا لا لكم سو ناو اتس كامينج باك لايك ييرز ليتر معناته نا كونكشنو جن يانج بروفيشنال فولنتير داياس مندنو فولنتير كذا دغمو سينيير منام ليفل بليفل ممرط تشلاله معناته اوكي سلازي ني سمول بزنس بهون لوجو ديزاين ما درك ليفلك تشلاله اي كان فايند سمون لوجو ديزاين تكنيكال ليون تشلال ادفايزر افلغالو اهونو منسراو معناته كونسلتانت قدرايو منامن كما كما يدرغو ايهن ايهن سو فلغالو بروفيشنال سيرفيس نو اكشوالي نيا بروفايد منارغو بمن اريا امست نو اتش ار فاينانس ماركتينج ليجل استراتيجي اوكي ازال ياوقاچو بنيا اسكساري درس يمنتاوقبت بي دي اس بروفيجن معناتو نا اي بروفيشنال سيرفيس بروفايدروچ اون بورد يهونالو اني اند اس ام اي ساينس ادرغ بروفيشنال سيرفيس بروفايدر كفلغو simple registration no በቃ ስሜ እንደዚህ ድርጅቴ እንደዚህ ነው ከዛ ያ እንትኑ ማን ነው ታለንቱ ደግሞ ሲቪውን ይጭናል እንደ ገበያ በለው አክቹዋሊ ግን professional service providers ላይ ማለት ነው young professionalዎችን መኖሩ ምናምን ትለዋል እና ሁለተኛው ግን maybe disruptive ሊሆን የሚችለው long term ነው i know 5 አመት ወስድ እቅድ ነው እሺ ምንድነው there is a platform which connects businesses to peer to peer investors peer to peer investor ማለት a crowdfunding platform ታካል ከዛ ሁን as smu equipped ነው ፕለ business plan አለው የሚያስፈልገው ነገር በሙሉ business registrationu ምኑ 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 አለ ያ ብር ፈልጋለሁ ሲል upgrade ያደርጋል registrationu ከዛ avail እናረጋለን ለinvestor ማለት ነው investorዎቹ any typical ሰው ነው diaspora impact investor in ethiopians ናቸው ከዛ ስታርታፕ አናደርገው ኦርዲነሪ ቢዝነስ ዳት ፕሮቫይድ ኤክስትራኦርዲነሪ ሶሉሽን ነው የኛ ሞቱ ቀደም እንዳልከው ስታርታፕ ቢዝነሶች ናቸው ስታርታፕ አይ ሜካፕ ይከብደኛል እናንተም እዛ እንትን ምንድነው እውቀቱም የለንም ማኔጅ ለማድረግ ስለዚህ አንድ ሰው ለምሳሌ የሆነች ትንሽ ፋብሪካ አለው ለማስፋፋት 500 ሺህ ብር ፈልጋለሁ እና ይሄ ነው ፕላኔ እንደዚህ እንደዚህ ብሎ ይላል እኔ አንተ ሁላችን አዋጥተን 500 ሺህ ብሩ እንዲሞላ ማድረግ ነው እና የዛሬ አመት ነው የዛ አሁን ሁለት አመት ሊሞላው ነው ላውንች ያደረግነው ግን ሊጋሊ በጣም ኮምፕሊኬትድ ነው ለጊዜው ኢኩዊቲ ስላልሆነ ማለት አክቹዋሊ ኢንቨስትመንት ስለሆነ ህግ ለውጥ ሊያስፈልገው ይችላል ምክንያቱም ሪፔመንት እንዴት ነው ባንክ ካሎንሽ ደግሞ ብድር ማበደር ትችያለሽ ማለት ምኑ ኮንቨርሴሽኖች ይመጣሉ ትሩ ስለዚህ አሁን በሜን ፎከስ ታለንት ፕላትፎርም ነው እናረጋው ያ ግን ኢንተርኮኔክትድ ነው ና ሼር ሚለው ሐሳብ መጣው አንደኛው ሼርድ ሰርቪስ ነው ይሄ የሚባለው ሼርድ ሰርቪስ ማለት ትልቅ ድርጅቶች ግሩፕ ሲሆኑ ምን ያደርጋሉ ፋይናንስ ኤችአር ማርኬቲንግ ምናምኑ አንድ ይሆንና ሁሉንም ነው ሰርቭ የሚያደርገው ትክክል ስለዚህ ሼርድ ሰርቪስ ከሚለው ነው መጣው ሁለተኛው ደግሞ ሼር የሚለው ኢምፓክት አት ዩ ፊንገር ቲፕስ ነው የሚለው እንዲ ሎጎ ራሳይ እንደዚህ የምትልናትና ቁጭ ብዬ ልጄ እንትላከችልኝ I'll send you was okay እንደዚህ ምትል እጅ ናት ስልስላ it was so beautiful ና በጣም stressful ጊዜ ነበር ያኔ የዳያስፖራ ተመልሶ ምናምን I wanted to contribute ነም ምናምን ላይ ነበርና እንዲልክ እንደዚህ ስትልክልኝ ልብ አለው እንዲርግሎ ሶስት ልቦች አሉት እሺ እና I was like why my god this so beautiful ከዛ ስንትሮ እድሜው ልጅ ሸኔ ሰራሽ 10 አው is that 100 ነበር okay hopefully kaflesh jatal bias ba no che bela bela che if you get rich mama i'm going sitre kaza endezi ne milawna okay man impact at your fingertips milaw masay metaw zi just like that you can make a difference kaza libochun bentin adernno dot dot aragno share malat no ye endezi milaw qirzalal share milaw nadaragna it became very beautiful yena beuqatim በኢንቨስትመንትም ኢምፓክት መፍጠር ትፈልጋላችሁ ያ ሁሉ የሚፈስ በተረጉን ሼር በማድረግ ነው ማልቲፕላይ ኢፌክት ይኖረዋል ማለት በማለት አሁን እሱ ነው የሪሰንት ብዙ ጊዜ እንትን ማጥፋት መፈልግበት ስራ እሱ ነው ናይስ ስለ ይሄንን ቢዝነስ የፋሚሊ ኢምፓየር ቢዝነስ ክሬት ማድረግ ትፈልጋለሽ ከፓርትነርሽ ጋር ሆነሽ ከፋሚሊ ሜምበርስ ጋር ሆነሽ ይሄ አንዱ ነው ማለት ነው እና ሜቢ ከዚህ ጋር ያይዘሽ ፊቸሩ ምንድነው የአርኤንዲ ግሩፕ ሚታይሽ ነገር በሆነ ጊዜ እንደርስበታለን ብለሽ ምታስቢው ነገር ምንድን
ፋሚሊ ምለው አሁን ለምሳሌ አንዷ ልጅ ሺ ኢንተርንሺፕ እየሰራች ነው ሆላንድ እኔ ጋር አዛ ማለት ሶ እዛ ያለው ድርጅት በሁለት ዲቫይድ ነው ያደረግነው አንተርፕሪነርሺፕ ምናምን ሪሌትድ የሆነውን ይሄ ኢንቨስትመንቶች ምናምን አርቢዲ ነው የሚሰራው ግን አሁን አርቢዲ ሞር አፍሪካ ሆኗል ሶ ኢትዮጵያ ብቻ አይደለም ለኢትዮጵያ ማነው ለአርንዲ ከዚ ኢን ተርምስ ኦፍ ኦፕሬሽንስ at least ሁለት ሶስት ሀገር ነው ያለን አፍሪካ ውስጥ ኦሬዲ ሪሰርች አገናል ኬንያ ሄጅ የነበረ ሩዋንዳ ሄጅ ያለው ኬንያ ማይ ትንሽ ሊከብል ይችላል በእርግጠኝነት ሩዋንዳ ኡጋንዳ ኤክስፔንትሪያ ስለዚህ ፓን አፍሪካን ኢን ተርምስ ኦፍ ኦፕሬሽን እሱ እቀዳለን ከእንትን ፖይንት ግሎባል ፖይንት ኦፍ ቪው ደግሞ አሜሪካ ልንከፈት ነው አሁን ሆላንድ ኦሬዲ ሬጅስተር አደረግን So we have a regime enten global company mohon ikedallen ye betseb ka enten ne legacy tiche lijoche yewersaw manaman adellem ye family enten emilew gin endino I think ye betseb enten nebere lijohonen sira and limd ne lemerkut lemisale wendimi hakim wendimi restaurant no span autobus tara enten nebero ካፍቴሪያ ماشي እና ልጅ ሆነን ታጭ ቀን በትንሽ መኪና ምናምን አዎ 10 አመት ምናምን ሆነን የሆነ ስራ እየሰራን ትንሽ ብር ይሰጠናል ደሞዝ ቀን አለ የዛ ቀን ኤቭሪባዲ ግሪት ነው ስለዚህ ሁልጊዜ እሱም ተለቅ ያለ ኢምፓየር ነው እህቴም እንደዛ ናት በጣም ትልቅ ድርጅት ተመራለች ስለዚህ ይሄ ኢምፓየር የሚለው ለመውረስ ሳይሆን ሌጋሲ ጥሎ መሄድ ክሬት ከማድረግ አንፃር ሌጋሲ ጥሎ መሄድ በቃ ኮንቲኒቲ እንዲ በቃ እኛም እኔም ባልኖር ማድረገኛ ልጆች ያደርጋሉ ከሚለው አንፃር በጎል ደረጃ ግን ያው እንዳትስቅብኝ እንጂ አክሰንቸር የሚባል ድርጅት ታውቃለህ አክሰንቸር የሚባል Yes, consulting company not it? Probably one of the biggest that's our ትክክል We want to be African Accenture. Okay. እና ሎንግ ተርም ነው ግን ሊሳካም ላይሳካም ይችላል ግን እቅዳችን በቃ በተቻለ መጠን ከአፍሪካ የወጣ የተከበረ የፕሮፌሽናል ሰርቪስ ፕሮቫይደር ቴክኖሎጂ የሚደግፈው ነው መሆኑን እንፈልጋለን interesting መልካም እድል ለምታረጊው ብሎ እምነት አለ ቀደም ያነሳሽው አንድ የሊደርሺፕ ነገር ብናነሳና ከዛ አንድ መጠቅለያ ጥያቄ ይሻለው so I think አንዱ እንዳልሽው የብዙ ሊደር ወይም ደግሞ መሪ በድርጅት ደረጃ ያለ ሰው አንዱ በትልቁ የሚያጥረው ፊድባክ ነው እና እሱም ወል እንደየ የሶሽል ሊደር ይሻላል አንድ ሰው you know ምንም የሚሉት ነገር አይገባኝም ይችላል ግን ኪንሊ ደግሞ የሚፈልጉ ሊኖሩ ይችላሉ እና ያንን ፊድባክ እንዴት ነው መሰብሰብ የሚችሉት እንደ ሊደር ራሱ እንዲያሻሽል ድርጅት ውስጥ አዳዲስ ነገሮችን ኢንትሮዲስ እንዲያደርግ ምን አይነት የፊድባክ መካኒዝም መፍጠር ይችላል ሜቢ ከልምድ ሼር የምታደርጊው ነገር ካለ ብዬ ነው ኢምፖርታንት ፖይንት ነው ያነሳሽው አይ ቲንክ ኢትስ ኢምፖርታንት አዎ ፊድባክ አሁን ለምሳሌ ከትናንት ወዲያ እንትን ነበርኝ ፓናል ነበር ኤዌብ ላይ እሺ እና ኮንቨርሴሽኑ አባውት ቮካ ነው ሰማው ነው ቮካ ማለት ቮለታይል አንሰርቴን ታቀዋል እንግዲህ በጣም አንሰርቴን የሆነ ዓለም ላይ ነው ኦፕሬት የምናረገውና ሊደሮች እንዴት ራሳቸውን ለዛ ዝግጁ ማድረግ ይችላሉ በቃ ማንጠብቀው ጦርነት ምናምን ሊሆን ይችላል ወይ ደግሞ የኮንሱመር ፍላጎቱ ሊቀንስ ይችላል ምናምንና ኮንቲኒዩስሊ ምን ቀይረው ምንድነው የሚል እንትን ነበር ዲስከሽን ነበርና በደንብ ተዘጋጀ ሆኛ አንብቤ ያለው እኔ ብዙ ጊዜ ተዘጋጃለሁ one thing I do well is መዘጋጀት ግን በጣም ማከብረው ጓደኛዬ አለ ከዛ በፊት እሱም እንደዚህ ኢቨንቱ ላይ ነበርና ለምሳ ይበላል በአጋጣሚ ነው አዎ ጠየቅኩት ምን ባረግ ይሻላል ከዛ ይሄን ብታረጊ እንደዚህ ያሳባልኝ እንደዚህ አዎ ከዛ አንዱን እኔ ፕሮፖዝ ያረኩትን ሐሳብ አልተቀበለው እና አይን ይሄን ባታደርጊው ጥሩ ነው በዚህ ምክንያት አለና ተቀበልኩ ስለዚህ ጓደኞች አሉኝ እኔ ህይወቴ ውስጥ አዎ ለኤክሰል እንዳረግ የሚጠቅሙኝ አዎ ሳጠፋ መቆጣት እንዲችሉ እኔም ስለማረግ ማለት ነው ያ እና አንዱ ሱን ይረዳል በኢምፕሎይ ደረጃ ሳይሆን ፕሮፌሽናል ሌቭል ላይ የምታከብራቸው ግሩፖች አሉ አይደለ ያ እነዛን ፍለፊት የምናገር ባህሪ ማጠንከር እንደገና
ምንም ሃርድ ፊሊንግ የለም በቃ እኔን ፐርሰናላይዝ አለ ማረግ ሰው ፊድባክ ሲሰጥ አዎ ጥሩ ነው የሚሆነው በለህንትም ያን ግን ማረግ የምትችለው ኮንቲኒየስ ኮንቨርሴሽን ነው አዎ አንዳንዴ ደግሞ መቆጠብ መማር ያስፈልግበት ቦታ ከሆነ ያ ሰው ሴንቲመንቱን መረዳት መቻል አለበት አዎ ቶታሊ ኮንቪንስድ የሆነ ሰው እንደዚህ እንደዚህ ብታረግ ብሎ ማድረግ ባክፋየር ሊያደርግ ይችላል ራስህ ከምትፈልገው ግብ ውጪ ትሆናለህ ስለዚህ ኢንቫይሮንመንቱን መረዳት ሞስት ኢምፖርታንትሊ በቃ ለዛ ኦፕን መሆንን በሚችልበት መልኩ መጠየቅ ነው ፊድባክ መጠየቅ ምክንያቱም ሰው ባይ ኔቸር እንትን አይልም ነው በተፈይ በተለይ በተለይ ኢትዮጵያ ትክክል እና እንደዛ ነው እንግዲህ እስከ ዛሬ ድረስ ይረዳኝ አንድ ነገር ምናልባት የሚጠቅመው ምንድነው ፊድባክ ለመቀበል ሁላችንም ማወቅ ያለብን ዛሬ እኔ ማቀውቀስ is less than tomorrow አይደለ? እና ከኔ ደግሞ የተሻለ ሰው ኤክሰፕሽናል የሆነ ሰው እንዳለ ባንድ ቦታ ምናልባት እንትን ሊሆን ይችላል ከሚሰራው ስራ ጋር ላይገናኝ ይችላል ተማራው ትምርት ብላ ሄድ ይችላል ግን ቢቀር ቢቀር ባንድ ነገር ይበልጠኛል ብለህ ካመንክ ለዛ እንትን ትላለህ ኦፕን ትሆናለህ እና በዛ ይመስለኛል እንትን ኢንትረስቲንግ ቅድምም ሰርቬይም አርገን ምናምሳሽ maybe do you also do surveys? So ይሄ አሁን የኢንዲቪጁዋል በሊደር ሌቭል ሊደር ሌቭል ነው በኦርጋናይዜሽናል ሌቭል አው ሰርቬይ ታደርጋለህ ትሬኒንግ ለምሳሌ ስንሰጥኛ በተቻለ መጠን ሪፖርቲንግ እንደዚህ አሳምረን ላንለቀው እንችላለን እንጂ በተቻለ መጠን እንትን ኦፕን እንዲሆኑ አንዳንዴ አኖን ስም እንዳይጽፉ ማድረግ ሰው ፊድባክ ሲሰጥም የማይደፍር ሰው አለ አይደል? እሱ ማድረጉ ኮምፎርታብል ስሜት ይሰማውና እንትን ይላል አንዳንዴ ደግሞ የሚሰጥ ፊድባክ እኔ አሁን ትልቁ ችግሬ እንትን ኢሞሽናል ሊሆን ይችላል ማለት ይሄ እንዲ ጓደኞች ጋር ምናምን ችግሬ ነው አሁን ለምሳሌ ኢምፕሎይዎችን ሰርቬ ስታነብ አንዳንዴ በጣም እንትን ይል አይሁን ነገር ያረክላቸው ለምን ሰራለህ በጣም ገብቷል እንዴት ነው ያ ሰው በቃ አሁን አጋጣሚ ሆነኝ ምልጭ አርግልስ ደባት ብሎ የጻፈ ነገር ነው የሚመስለው እሱ አንዴ አንዱ ለቀን እንግሊዝ ይነሳኛል ግን ያስተምረኛል ለዛ እንትን በቃ የሆነ ከጀርባው ያለው ምንድነው ብለ ለመረዳት ትሞክራለህ እና የሚችል ሰው ካለ ፐርሰናላይዝ አላማረግ ነው በቃ ነጥቡን ማውጣት ነው ካልሆነ ግን ጊዜ ወስዶ በስድብ ውስጥም የሆነ ኮመንት አለ ለመሻሻል ምክንያት ይሆናል ያ ሰው በለህ ራስህን ማዘጋጀት የረዳኝ ስካውንት ደስ ነው ናይስ አይ ቲንክ ያነሳሽው ጥሩ ነው ይሄ በተለይ 3 4 በዛ ዘርፍ ላይ ያሉ ጓደኞች ቢኖርሽና ነው ማታ ዊኬንድ ላይ በሆነ በሆነ አጋጣሚዎች ይሄ ነው ይሄ ኤችአር ቻሌንጅ አጋጠመኝ እንዴት ነው ማኔጅ የምታረጉት ሶ የፒር ቱ ፒር የፊድባክ ሉፕ ቪዎችን አንዳንድ ጊዜ እኛ ኢሞሽናል ኢንቨስተር ስለሆነን rationally and other things evaluate ላናረግ እንችላለን ሌሎች ሰዎች view ላናይ እንችላለን እና እንዳልሽው ሌሎች ሰዎች በእኛ ሰርክል ላይ ያሉ ሰዎች ያንን emotion የሌላቸው biased ያልሆኑ ሰዎችን ማማከር መቻል በጣም powerful ይመስለኛል ምንም good እሺ በመጨረሻ እንግዲህ ብዙ ነገር በስራ በህይወት በትምህርት ተምረሻልና ይሄን ሁሉ ነገር ጨምቀሽ ወደ አንድ wisdom and ጥበብ ሼር አርጊ ብትባይ በእናት የነጥያቄ you know ሁሉም ሰው አሁን you know ቆሞ እየሰማ ነው ይሄንን ያንቺን ምክርና አንድ ነገር life lesson ሼር አርጊ ብትባይ ምን ይሆናል አንድ ነው አንድ ይከብዳል እሺ ያው እንደ ነገር ኮሬ ብዙ ወሬ ስለማበዛ ግን ስገምት ተስፋ ለመቁረጥ ተስፋ ለመቁረጥ ምክንያቱም ቅድም እንዳልነው በጣም ከባድ ነው መንገዱ ጥምዝምዝ ነው ተስፋ የሚያስቆረጥ በእንት ባይ ወይ በአንተርፕረነርም አይደለም ምንም ህይወት ላይ ማለት ነው በተለይ ኢትዮጵያ ሆን ያለንበት ጊዜ ከባድ ነው በጣም እና እችለዋለሁ ብሎ ራስ በራስ መተማመን ተስፋ ለመቁረጥ በጣም አስፈልጊ ነው ሆፕለስ እንዳት ዲስፔር ውስጥ ገባል እና ለአንዳንድ ሰው አሁንም ያለሁበት ህይወት የተመቻቸ ሊመስል ይችላል በጣም ቻሌንጂ ነበር የኔ ህይወት በስደት ያሳለፍኩት እንደው ግማሽ ታሪክ ብለግር አንድ ቴሌቪዥን ፕሮግራም ልጽፍ ይችላል ሊሆን ይችላል እና ያንን ግን በቃ ነገ ይሻላል ነገ ይሻላል ዛሬ ይሄ ኔጌቲቭ ነገ ይሻላል በማለት ማሳለፍ ነው ማመን
ያን ነገር አቺቭ አድርጋለሁ ብሎ ደሞ ማመን ያን ለማድረግ ደሞ ቅድህ በጣም ክሊር መሆን አለበት። አዎ መጀመሪያ አሁን ለምሳሌ አንተርፕሪነሮች ከሆኑ አካባቢ ላይ ምንድነው ህመም የማየው ማለት ነው። ችግር ምን ችግር ነው የማየው? ሁሉ ግዜ አሁን እኛ በተፈጠረው ይሄ ያልተሰራም ብሎ ነው እንጂ አዎ ራስህን ጭንቅላትህን በአማርኛ ግዴታ መናገር አልችልም። ኩሪዮሲቲ መስል አለ ኩሪዮሲቲ መስልን ኮንት በተደጋጋሚ ማሰልጠን አለብህ በተደጋጋሚ። ያ ማለት ምንድነው ዋት ኢፍ ራስህን መጠየቅ አለብህ። ከሌ እንዲያረገው ሳይሆን እዚህ ጋር ይሄ ነገር ተሰበረ ነገር ካየ ይሄ ነገር እኔ በበይደው ሊሆን ይችላል whatever the case እኔ ለዚህን ያልኩ የኛ ቢዝነስ አሁን ሁሉም ነገር ከዋት ኢፍ የተነሳ everything we do what if we do this ኢትዮጵያ ላይ ስኪል የለም እና ብለን አብረን መጮን ይችላል እና ነገር ባይ ዘ ወይ ግን ኖ ትሬኒንግ እንጀምራለን እናደርጋለን ከዛ ቢዝነስ ሆነ ሳናስበው ማለት ነው። ስለዚህ what if የሚለው skill ሁላችንም ሰው ማዳበር ያለብን ነው። ሌላው patience የኔ strongest point የሚባል አይደለም በህይወት ላይ እንደ personal ሰው ትግስት የለኝም። በጣም instant መልስ ፈልጋለሁ ለሰው text ካረኩ እንትላለሁ። በስራ ላይ ግን በጣም ትግስት ያስፈልጋል። በአንድ ቀን ሮም አልተገነባችም የሚባል አባባል አይደለ? በተለይ በተለይ ረጅም ቅቅድ ካለ ጉዞ ረጅም ሆኑን በማሰብ የግዴታ patience ያስፈልጋል። ምክንያቱም ግማሽ ወይ ሆኖ ኮ ሊደርስ ብሎ የሚያቆም ሰው ብዙ አለ። በቃ ብዙ ሰርቶ ምናምን ምናምን ኡፍ ብሎ ይላል። እና ትዕግስት continuously ማንተ ማለት አለበት። what else ለፋሚሊ ጊዜ መስጠት እኔ አሁን አንድ አንድ ጊዜ እንትን የሚለኝ ቢሆን ቢሆን ደግነቱ ያው አውሮፓ ስለምትኖር በፈልግም ባትፈልግም የቫኬሽን ቀናት አሉ። አዎ ስለዚህ በተቻለ መጠን የቫኬሽን ላይ አሁን ከልጆች ጋር ማሳለፍ እንትን እላለሁ። እዚህም ስመጣ በተቻለ መጠን ከወንድሞቼ ጋር ከእህቴ ጋር እንትን እላለሁኝና አስፈልጊ ነው ጊዜ መውሰድ እንደ አንተርፕሪነር ነው። እንዳንዴ ሳታስበው ጊዜ ያልፋል። ብዙ ሰው አሁን በድንገት ሊያልፍ ይችላል። ህይወት አጭር ናት አንዳንዴ አይደለ? ለዛ የባላንስ ማግኘት ጥሩ ነው። ከመጠን የባሰ ሳይሆን ስራህን በማክበር ግን ጊዜ መውሰድ ብዙ አድቫይስ ነው። እንግዲህ ሌላ ይቀርል አንድ ነው ማን ፖይንት እንዳነሳ አርገሽኛል። ሶ ብዙ ጊዜ ተስፋ ለመቁረጥ አንድ ነገር ላይ በጽናት መሄድ በጣም ኢምፖርታንት ነገርም ስኬታማ ለመሆን እንዳልሽው ብዙ ጊዜ እንደው ማንዳንድ ስዕሎች ምናምንም ዲዛይኖች በቪዲዮም ይሰራሉ ሆነ ወርቅ እየቆፈረ ሊደር ሲል የሚመለሳል የሚሄዳልና ግን ሁሉም ነገር ላይ ማቆም ያለብን ነገሮች ደሞ ሊኖር ይችላሉ። እና ላይክ ሰው መቼ ነው ማወቅ ያለበት ማቆም እንዳለበት? ላይክ ቢዝነሶች ሊቀያየር ይችላል፣ ሞያ ሊቀያየር ይችላል። አንዳንድ ግንኙነቶች የሆነ ሰዓት ላይ ማቆም ያለባቸው ግንኙነቶች ሊኖሩ ይችላሉ። እና በትክክል እኔም አትኮር ማምነው አንቺ ያልሽው ነው። ግን ያ ማለት ግን አንዳንድ ማቆም ያለብን ነገሮች ሊኖሩ ይችላሉ። እና how do you know መቼ ማቆም እንዳለብን? አሁን እኛ አንድ ጊዜ ሀሳብህ እንኳን በጣም ጥሩ ቢሆን ማንም ሰው ለመክፈል ዝግጁ ካልሆነ there is no one ሁለት ቢዝነስ እኔ እንደዛ ጀምሬያለሁ። አንደኛው ያልኩ ሪክሩትመንት ኤጀንሲ ስንጀምር ምናልባት ኢትዮጵያ ውስጥ ለመጀመሪያ ጊዜ ማች ሜኪንግ ፕላትፎርም ነበር አሁን የምናወራው ማለት ነው። ሁሉ ሰው የሚያወራበት 2011 ሲቪህን አፕሎድ ማድረግ ትችላለህ ምናምን ነገር በጣም ኢኖቬቲቭ ያለ እዚህ የሰራ ነው እዛ ነበር ያወጣንበት በጣም የታሰበበት ነው። እንደዚህ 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 ከዛ ኖ ማንም ኢት ዋዝንት ወርኪንግ ከሆላንድ ሰው ሁሉ አስመጥቼ እዚህ ፉል ታይም ቀጥሪያት ምናምን እሷም ፓሽን አላት ምናምን እንሰራለን ብላ ለእሷም እየተራመደላት አለ ቁጫዋለው እኔ ለምንድን ነው የማይሰራው ምናምን። ከዛ what we realize ወለወጣት young professional ለመክፈል ዝግጁ አይደለም የኢትዮጵያ ድርጅቶች። አዎ ምክንያቱም እንዲ እንትን በበዛበት ሰልጥኗል እኮ የተሻለናቸው እኛ ነው። የኛ ቢዝነስ ሞዴል ምንድነው በጣም የጠሩ ዕውቀት ያላቸው በዛ ደግሞ soft skills ደም የሰለጠኑ ልጆች እናቀርባለን ነው። ግን ሰው መክፈል ካልቻለ ሰው ወደ አመት ተኩል ያህል ገፋ ነው። ከዛ በቃ it's not working financially wise አይደለም ከዚህ የሚመጣ ብር እዛ ማውጣቱ አንዱ እሱ ነው። ሁለተኛ the analyst የቴሌቪዥን ፕሮግራም ያልኩ አይ ስቲል ሀሳቡ አሁንም ወደ እንትን ያለው
ቴክኖሎጂ መጠቀም ሰዎችን ኢንፎርም ማድረግ ስሜታዊነቱስ እንዳይገባ አገር ቆስ አንይዚኮ አሁን አንድ ቡናና እንትን ድብድም እናላ አለ ታካ ስለዚህ በኢንፎርምድ በሆነ መልኩ እግር ቆስን ኢንተርቴን እንዲያደርጋቸው ብለን ነው ቴሌቪዥንና ቢዝነስ ሞዴሉ ክሊር ነው እናምን ግን we chose a wrong እንትን platform okay እና ካሎች ከሆዮታ ከን እናምን እንትን አለ ወደ በዛ ጊዜ ብዙ ብር ነው ለኔ መሰለኝ ወደ 1 ቢሊዮን ብር ምናምን አወጣን ኦኬ ምንም እየመጣል ነበር ብር አዎ ስለዚህ እንዳል እብድ ካልሆንክ እንግዲህ ለረጅም አመታት አታደርግም ይሄ በቃ ከባድ ነው አሁን ምን የማምንበት ነው ሆነም አይደለም ግን ተቀባይነት ከሌለው ሚስቴክህን አምነህ በቃ ይሄ ፓርክ ማረግ አለብኝ ብሎ ማመንም አንድ ነገር ይመስለኛል Does it make sense? It does make sense. ስለዚህ የሚከፍል ከፋይ ከሌለ ከአንተርፕረነር ደረጃ ነው ማለት ከህይወት ደረጃ እንደሰው ምንድነው ራስን ማዘጋጀት ቀስ ብለ ሁለተኛ ደግሞ ስሜት እኮ ብዙ ጊዜ ልብህን አዳምጥ ይባላል ማለት ልብ ማዳመጥ ኢሞሽናል ነገር ስለሆነ እና በቃ ይሄ ነገር በቃ የሚሄድ ነገር አይደለም ብሎ ለማለት እንትን ይላል ጊዜ ይወስዳል ኦፍ ኮርስ ግን ትክክል አይደለም የሚለውን ነገር ማወቅ መስለው ገና አንድ አመት ሁለት አመት ከቆየ በኋላ አሃ that was a good decision ብሎ ያንን ሞንት ስለማይኖር ከባድ ነው ግን በራስህን የሚጎዳ ከሆነ ይሄ ወርዝ አይደለም ብሎ ማለት ይመስለኛል እንደሰው ማለት ነው ኦኬ በጣም ጥሩ ራሂል አክቹዋሊ እኔና እሺ ዛሬ ለሁለተኛ ጊዜ ነው የተገናኘ ነው ግን ዲጂታሊ ስለምንተዋወቅ በጣም ፍሬንድሊ በጣም ኢንተራክቲቭ እና ደግሞ መታቂው ነገር ያለሽ ነገር አይ ቲንክ ፍሪሊ በዚህኛው ኤፒሶድም ሼር የምታረጊ ሰው ነሽ በጣም ነው እናመሰግነው በጣም አመሰግናለሁ እኛና በእኛ ቢዮሮች ስም ሜቢ ፋይናሊ መናገር የምትፈልጊው ነገር ካለ ፋይናሊ ምንድነው ሁሉም ሰው የሆነ ቦታ ይደርሳል ቀድም የባሌ ልጅ መሆኔን እንዳትረሳ ያልኩህ እኔ የመጣሁበት ምንም ስፔሻል ሰው አይደለሁ አክቹዋሊ በጣም ትልቅ ቤተሰብ ነው ውስጥ ነው ያደኩት ብዙ ልጆች ነን ምናምን እና እኔ ልዩ ሆኜ ተፈጠርኩ አይመስለኝም በራሴ አብሬ ያደኳቸው ጓደኞች አሉ ምናምን እና በጥረት ነው እዚህ ደረስኩት እንጂ የተለየ ሰው ሆኜ አላውቅም ስላልሆነ ስለዚህ የትም አሁን በዚህ ጊዜ ነው አጋጣሚ ሆኖ እንኳን ክፍለ ሀገር ያለ ሰው ይሄንን ቢያይ ለካ ይሄ ቦታ መድረስ ይችላል የሚለው ግምት ማስገባት እንዲችል ማለት ነው ምንም መንገድ ጨለማ ቢመስል በአሁን ጊዜ ያለሽበት ቦታ ያለህበት ቦታ እንት ዲፋይን አረግም በተሻለ መጠን ግን ከ120% በላይ ለመስራት ዝግጁ ነው ግማሽ ጥሩ half good is not good እና በተቻለ መጠን ምንድነው ከጎንሽ ካለ ሰው የተለየ ለመሆን 2 3 4 ጊዜ ጥሩ መስራት እንዳለ ማወቅ በቀላሉ እዚህ መድረስ እንደማይቻል አሁን ትንሽ እኔ ማዝነው አሁን ወጣቶች ጋብሬ ስለምሰራ ገና ስራ እንደገቡ ማናጀር ምናምን ልሁን ጥያቄ በጣል እንደዛ አይደለም life doesn't work like that እና ትዕግስት ያልኩ ቅድም እሱ ነው ትዕግስት ማለት መማር አንድ አንዴ ደሞ ተለቅ ያለ ሰው ደሞ ከሆነ 10 አመትን በሰራ አንድ ሰው ምናልባት ያ አዲሱ ልጅ ስለ ዲጂታል ማርኬቲንግ ከኔ የተሻለ እውቀት አለው ብሎ መዘጋጀት መቻል አለብን አይደለም ስለዚህ ሁሉ ለመማማር ሁልጊዜ ለመማር ደግሞ ጭንቅላታችን ከፍቶ መኖር እንዳለብን ሰው ቢለምድ ብዙ አቲቲዩድ ቼንጅ የሚቀየር ይመስለኛል አት ለኔ ይሰራልኝ እንትኖች ትሪኮች ናቸው ልጆችንም ማስተምረው በዛ ነው ምናልባት ደግሞ ሼር ማረግን እንደቅድም እንዳልኩት ማለት እንደተፈጥሮ ማየት ደግ መሆን ደግሞ ብዙ ጊዜ መርዳት የሚለው ሐሳብ ምንድነው ሼር የሚለው ሐሳብ ሰው የሚመስለው ብር መስጠት ነው ይመስለው ትክክል አይደለ ታሪክ ላላበዛብህም እኔ እንትና ትንሽ ወጣት ልጆች አሉ ማሳደጋቸው እና ሪስ እንትኑን ደስታውን ብዙ ብር አይደለም እና ሰዎችን እናቶችን አንድ አንዴ ምናምን ሳገኛቸው በጣም ግሬትፉል ናቸው እኔ አይ ዶንት ፊል ኮምፎርታብል ብር ኢንቮልቭ ስለሆነ ማለት ነው ከዛ ውጪ ግን ምንድነው በእውቀት ለምሳሌ ሰው እንዴት ረዳለው ነው ብር ስላለኝ በብር ልጆቹ ረዳው
أنت جن كجورة بيته ليش؟ مينتور مارك تشلال. من أمي كبرنا جرا دلنا. وقعت عليه تشلال له. سرعي بله. ياندان دوتو بيعون وقعت عليه صو عند كجورة بيته ليش توت؟ وعند مونه تون من عمان دلله هونو مال. بيعدرك. من ياهل لوت عند مي متى؟ نا مرداتي ميلو أنتن كبر رجال اللي مول جزي أنتن ميلو. نا كل الناس ما كمل مثلا يدقمو راسن اورد كسوغا مردادات مشال بزو مكروش ناشو نزي كن اي نو يو اه ترو نو كاتيبت سو نزي متصادق ياشو ليجوج اند با اند اغاطامي يمطانو لونج بتام اند اغاطامي يمطانو بيرسونال تاريخ نو لاغو با انتنوچ يونه بيتسبا عارفو ليج عند هولت الجوش طلعوا عرفوا كذا لي بالي بتنش بر يرداو الناسون ادنا ما زرن دي زم بيي بر لكا بني سمسوا الجوش تصدقالچنا يونه غزي لاي الجوشش ناتشو منام بلاو اساوقو يونه كذا طيقو من ياهل بر نو متسچاتشو سلات كذا غزي سنت نيرچي 700 بر اوكي يي زري 12 10 منام 700 بر هولت الجوش من يارجلاچوا እንደዚህ ዩኒፎርም ያደረገላቸዋል እንደዚህ እና አባታቸው ጥሩ ነው የሚይዛቸው ማለት በቃ ግርም አለኝ 700 ብር ብዙ አይደለም እና እኔም ከዛ ማዘር እንደ ሪክሩተር ሆነች ከዛ የከሌጅም እንደዚህ እንደዚህ ነገር ትረኛለች ከዛ እንዲው سنል سنል እያደግን መጣ አሁን ወደ 25 ልጆች አሉ እና በእቅድ ደረጃ እንደ ፋውንዴሽን ለማቋቋም እንፈልጋለን በቃ እንትኑን መጀመሪያ እኔ ማልፈልገው ግራቲቲዩሽን ልጆች አሁን ልጆቹ በቃ እንደ ራሄ ረዳችኝ ጥጋቡ ረዳኝ የሚል ስሜት መሆን መኖር የለበት ስለዚህ ያንን ሴንቲመንት እንዳይኖር ነው ፋውንዴሽን አቋቁመን የልጆቹን ፎቶ እንደዚህ አድርገን እናመን አልፈልኩም ባለቤቴ ያው ዩሮፒያን ስለሆነ እንዴ በጣም ኢምፓክት መፍጠት ብትች ያለሽ እኮ ብዙ ሰዎች ይፈልጋሉ ቤተሰቦችም መርዳት ይፈልጋሉ ያ ሲሆን ምን ይሆናል እንደ ግዴታ ይሆናል እስከዛሬ ለምን አላረክሽም ብትለኝ ማለት እንደ ግዴታ ነው የሚሆነውና ለሰዎች ሪፖርት ላረግ ነው ማለት ነው እዛ ፎቶ ላኪ ምናምን አይ ዲድንት ዋንት ከተቻለ መጠን በኢትዮጵያዊ ቢሆን ደስ ይለኝ ኢትዮጵያዊ ሰዎች ለኢትዮጵያዊ የሚያደርጉት ነገር ያንን ፕላትፎርም መፍጠር አለብን የዛሬ 8 አመት ያሁን 30 አመት ሲሞ ላይ ለባለቤቴና ልጆቼ መማር መስራት የሚል ሎጎ ምናምን ወንድሜ ሆላንድ ምን ወንድሜ ያለ እሱ ዲዛይን አድርጎ ባለቤቴ ሐሳቡን አምጥቶ እንት ሰጡኝ መማር መስራት ፋውንዴሽን የሚል እንት ሲምቦሊክ ስለሆነ ሰጡኝ ማለት እና ይወቅሰኛል ባለቤቴ ስካውን ድረስ እንዴ ለምንድን ነው ያልተቋቋመ ዌብሳይት አስሪ ገለመሌ አሁን ኔክስት ይር አስረኛ የሁለት 10 አመት ከሰጡኝ ጀምሮ ማለት ስለዚህ ያ ሳይሞላ ፋውንዴሽን ለማቋቋም አሁን ኦሬዲ እንደ ኤንጂኦ ለማቋቋም እንተን ይያልነው በየቱ ስም ይሁን ፐርፐዙ ምንድነው የሚለውን እንትን ብለን በደም ከሰራ በታምኑ በታም ተቀለ አሁን ለምሳሌ ሴቶች ዩኒቨርሲቲ ተማሪዎች ዝቅተኛ ቤተሰብ ላይ የመጡ ለእንትን እንኳን ለማንስትሬሽን ሲመጣባቸው ሞዴስ መግጃ ብር የላቸው you know this እና ያን እዛ ላይ እንኳን በትንሽ ብር ማለት ነው እዛ ላይ ለውጥ ማምጣት ተፈልጋለሁ ኢምፓወርድ እንዲሆኑ አንድ ሰው ትምርት እንትን ይላሉ ምንድነው ለውጥ ያመጣሉ ራሳቸው ኮሚኒቲ እዛ ውስጥ የነበሩ ልጆች አሁን አሉ የጨርስ ትምርት የጨረሱ አሉ ምናልባት ፎከሳችን ሞር የዩኒቨርሲቲ ተማሪ ሊሆን ይችላል እኛ ካለን ከኦርጋናይዜሽናል ጎል አንፃር አዎ ግን ልጆች ደሞ ሲሆኑም ደሞ መታየው ብሩን ብትሰጥም ለእናት ነው የምትሰጠው እናት ደሞ ቢኖራትም ባይኖራትም እንደምን ብላመሽም ለልጇ ነው የምትሰጠው ትክክል አዎ ስለዚህ ለዚህ ነው ማለት ያሁን ብሩ የት ገባ እንዴት ነው ልጆቹ ተጠቀሙም ጥያቄ አትጠይቅም ለምን እናት ቢጎልም እንትን ብሩ መጣጣፈው ለቤት ስቀዳ ለማሙላት ነው እና ያንን ኮንሰፕት በደንብ ክሊር ካደረግ ነው ቢሆን አሁን ቀድም ያልኩት ፕላትፎርም ያልኩት ለአንትርፕረነርሺፕ ምናምን ነው አይደል ተመሳሳይ ፕላትፎርም ደግሞ ለውጥ ማምጣት ወጣቱ ላይ ለመስራት አካባቢ ያሉትን ችግሮች እንትን ለማድረግ ያ የግዴታ ፋውንዴሽን ወይ ደግሞ የኤንጂኦ ሞዴል ያስፈልጋል አንፎርቹኔትሊ ብር ለፈንድ ለማምጣትም ቢዝነስ ሞዴል የለውም በቃ ቢዝነስ ሞዴሉ ለውጥ ነው ቢዝነስ ሞዴሉ ምንድነው አንድ ሰው ላይ ሰርቻለሁ ያ ሰው ደግሞ ሌላ ሰው ላይ ይሰራል የኮሚኒቲ ለውጥ ያመጣል ነው እና ያ ሰልፍ ሳቲስፋክሽን ነው እንጂ ምትመትረው ኬፒአይ አይደለም
ለዛም ነው አሁን ብዙ ሰዎች እንትን ይሄን ያህል ሰው እንዲ ቤነፊሻሪ ምናምን ብሎ እንትን ሲል አዎ ኢምፓክቱን የተከከለ ኢምፓክቱን መለካት ይከብዳል ስሜት ነው ብዙ ጊዜ በሞዴል ደረጃ እኛ ያሰብነው የነበረው ያው የኔ ጭንቅላት 24/7 እንትን ይላል ማውጣት ኦፕሬት ያደርጋል እና ምንድን ነበር ያሰብነው ኮርፖሬቶች ቢዝነስ ሞዴሉን ለማስተካከል በፈንድ ብቻ ዲፔንደንት አን አንደኛ ኢንዲቪዲዩዋል ሰዎች አንድ ልጅ ማሳደግ ፈልጋለሁ ብለው ሊሉ ይችላሉ። የምንሰጠው እንትን የትምህርት ቤት ዕቃ ማሟላት ነው። ባይ ዘ ዌይ ዩኒፎርማቸውን ደብተራቸው ምናቸው በትምህርት ሲጀመር ሰመር ላይ ዝግ ስለሆነ የሰመሩን የሚያገኙትን ብር አድርገን እንትን እንዲኖራቸው ከዛ እስካሁን ድረስ ደሞ የኢትዮጵያ ደሞዝ ነው የሚል እንግዲህ እንትን የሚለው ኦኬ እንትን አይደል የኢትዮጵያ ገኘው ደሞዝ ነው የሚሄደው እና ስትራክቸር የለውም ማለትምን ሞር እስካሁንም አብረን ያስገባናቸው ሰዎችም እንዲ ተመርጠው ሳይሆን በማወቅ ለምሳሌ በፊትኛ ዘበኛ የነበረ ልጁ እንደዚህ እንደዚህ አይነት በቃ እኔ ፐርሰናል ማቃቸው ወይ እናቴ የምታቃቸው እንደዛ ነገር ነው እና ሶ ሞር ስትራክቸር መሆን አለበት ኔፖቲዝም እንዳይመስል ማለት ነው አዳላት ይመስላል ለዚህም ነው ሌላ ሰው ማስገባት ማልፈልገው ኢንስቲትዩሽናላይዝ ስታረግ ኦነስ በሆነ መልኩ የተቸገረ ሰው ኩል መብት ያስፈልገው ያ እና አንዱ ቢዝነስ ሞዴል ቀድም እንዳልኩ በተለይ በተለይ ሰዎቹ ሰውን ኢንቮልቭ ለማድረግ ማለት ነው አንድ አንተ ተሰራ እሺ ኤክስፕረስ አለ እሺ ኤክስፕረስ ውስጥ አንድ ሰው ኖሚኔት ያደርጋል እኛ ጋር እንዲ ለምሳሌ ኖሚኔት ያደርጋል ይሄ ልጅ እንደዚህ ዩኒቨርሲቲ ይማራል ጎንደር ይማራል እና ኖሚኔት ያደርጋል ከዛ እንመርጣለን ካሸነፈ ኖሚኔት ያደርገው ሰው በግዴታ ያን ልጅ ኮንቲኒዩስሊ ፎሎው አፕ ማድረግ አለበት ኦኬ ከመንገድ እንዳይርቅ አዎ ኮች ማድረግ ሊሆን ይችላል ሜንቶር ማድረግ ይችላል ለትምህርት ማስተማር ሊሆን ይችላል ያ ሪስፖንሲቢሊቲ ቃል ገብቶ ማለት ነው ለምን ሚቹዋል ይሆናል ማለት ነው አንደኛ እሱ ሁለተኛ ደግሞ ልጆቹ ሲ እና ኮርፖሬት እንት ነው ሪስፖንሲቢሊቲ ነው ለካምፓኒው አዎ ሶ ካምፓኒው መክፈል ይችላል ኢንተረስት ስለሚኖረው ካምፓኒው የሚከፍለው ለምሳሌ ሃይኒከን በተሰራ ሃይኒከን አምስት ልጆች ያሳድጋል የሪኮመንድ የሆኑት ደግሞ እነዛ ይፎሎው አፕ ያደርጋሉ ውስጡ የነበሩ ልጆች ደግሞ ሲጨርሱ የግዴታ ሪስፖንሲቢሊቲ ይወስዳሉ ሌላ አንድ ልጅ ለማሳደግ ማለት ነው እና ያው ሰርክሉ ረጅም መንገድ ቢሆን ሰርክሉ እንደዛ ይቀጥላል ማለት ነውና ከፋይናንስ ውጪ የሰውም እርዳታ አስፈላጊነቱ ነው ይሄን ማሳየት እንግዲህ ቅዱ ማለት ነው ተከክል ገና ለገና 500 ብር ለ1000 ብር ለሰው ሰጥተው ብለ ለውጥ አመጣው የሚለው ስሜት እንዳይኖር ከጋይዳንስ ጋር ካልተገናኘ ብር በብቻው ችግር አይፈታም አይፈታም አዎ ምክንያቱም መንገድ የሚስቱ ልጆች አሉ አንዳንድ ጊዜ ግማሽ መንገድ ላይ ሆነ ወደ ድራግ ልትገባ ትችላለ በሴትነት የምታሳልፈው ነገር አለ ያ ጥድክር ያለ ሜንቶር ካለህ ግን ላይፍ ሎንግ የሚደግፍ ሰው ይሆናል የተሻለ ሰው ትሆናለህ ነው እንግዲህ ተከክ ኮንሰፕቹዋል ነው እና እንግዲህ የዛሬ አመት ምናምን ስናቋቁም ተባለ ማለት ከወሬ ወጣው አይደል ኖ ኖ ኖ ኖ ኢትስ ጉድ ላስት ኳስቸን ብለ ኢትስ ጉድ ኢትስ ጉድ አክቹሊ አይ ቲንክ ሰልፍ በጊዜ ሄድ ራሳቸውን ፋውንዴሽን ራሳቸውን ፋይናንስ የሚያረጉበት እና ደሞ ሎካል የሆኑ መንገዶች ቢኖር ድሮ ነው ኢንቨስት ማሪ ያለው ወደ 75 ልጆች እናሳድግ ነበር ከሌሎች ጅጋሂነን እኔ ዛኔ የክለብ ፕሬዝዳንት ነበርኩኝና ሰርተነው የነበረው አፕሮች እኔ በአጠቃላይ የውጪውን የኤድ ሲስተም አት ዲስራፕት እንትን አይዋለው አንደርስታንድ አደረገዋለሁ ያለው ኤፌክት ሎንግ ተርም ኤፌክት እኔ ደሞዝ መምጣት አለ መምጣት ሳይሆን እንደ አገር እንደ ኢኮኖሚ እንደ ዲቨሎፕመንት ኢኮኖሚ ምንድነው አንድ አገር የሚቀይረው ኤድ ያለው ሳይድ ኤፌክት ምንድነው የኤድ ሚስ ማኔጅመንት የኤድ ኢንቴንሽን የኤድ የሚያመጣቸው ላጌጆች ኢንኮ ካልቸር ከሌላ ከሌላ ከኢኮኖሚ ኢንትረስት አንጻር ምናምን ሶ አይ አም አ ሂውጅ ቢሊቨር ኦፍ ላይክ ከሎካል ነው ገንዘብ መምጣት ያለበት ኤድ ለአንድ አመት ለሁለት አመት ከአንድ ችግር እንድትወጣ ልትረዳ ይገባል እንጂ 50 አመት ሙሉ ኤድ ከሆነ ጥሮተኛ ማለት ነው ጥሮኛ ነው ያለ ነገር ነው እንጂ ተጧሪ ነው እንጂ እንትን አይደለም ኤድ አይደለም እና ሶ ሎካሊ ፋይናንስ እንዲደረግ ነበር የፈለግነው ሙሉ በሙሉ እና ምንድነው ለስበኔ ነበር ነው ነው ቪሌጅን ገነባለን ኮምፓውንድ ነገር ይሆናል እዛ ካፕቶች ምናምን ይኖራሉ ዶሮዎች ይኖራሉ ሶ ኪክ ኦፍ ኢንቨስትመንት እንደ ቢዝነስ ኢንጀክሽን ነው እንጂ የሚያስፈልገው ከዛ በኋላ ራሱ በራሱ ኖራን የሚያረጋው ሶ ያ ከዛ የሚሸጠው ይመገባሉ እዛ ይኖራሉ ወጣ ራሳቸው ይሰሩታል ዘን
ከዛ በሚሸጡት ትራሳቸውን ያስተዳድራሉ ከዛ በሚወጣው ይመገባሉ ሶ ሰልፍ ሰስቴኒንግ ኮሚኒቲ ሆናል የሳፖርቶችም እንደዛ ካልሆነ በስተቀር ያንን ሰው አንደርማይን በሚያደርግ መልኩ እንዳልሽው ደግሞ ፎቶ በማንሳት ያ ሰው ችግረኛ እንደሆነ ዲግሬድ ያደርጋል በሚያደርግ ፕሮሞት በማድረግ በየዌብሳይቱ በየመጽሔቱ ምናምን በማውጣት ላይክ ኢትስ ጀስት ያንን ነገር ሞር ወደ ታች የሚወስድ ነገር ይመስለኛል አዎ እኔ እንደው ጥሩ ሞዴል ካለ በጣም ውድ ቢ ኢንተረስትድ ምክንያቱም እኔ ምንድነው አንድ ዘበኛና ሚስቱ አንድ ቦታ ነው የሁለተኛ ኦፊሳችን ነውና የሆነ ጊዜ ባለ የምትሰራባት ሴትዮ ሞት አረፈች ኦኬና እንትን ሀዘን አይታይባትም ሰራተኛዋ ማለት ነው ለምንድን ነው ስላት በስመ አብ ጭራቅ ነበረች አለች ሴትዮ በቃ መጥፎ ነበረች ምናምን አለች እና ግርም አለኝና በስንተኛው ጊዜ ስመጣ እኔ ምንም አርግላት አላቀ ምንድነው ማረግላት ስመጣ በተቻለ መጠን አብሬ ቆም ያወርቼ ቁጭ ብዬ ቡና ምናምን ትሸጣለች እዛ ቁጭ ብለ ልጆች እንዴት ናቸው ምናምን በቃ እና ልንወጣ ስንል ነው መሰለኝ ነው ከሱቅ ትውጣ ነው የሆነ ነገር ተፈጥሮባት ብቻ መንገድ ላይ ያገኘኋትና የሆነ ሰዎች አስተዋወቀችኝና እኮ የራሄል ነገርማ ለኔ ምናምን ብላ ማልቀስ ነገር ቀራት እኔ አይስ ምንም ነገር አላደረኩላት ይሄ ምንድነው የሚገልጸው መሰለኝ ደግነት ሰው ማክበር ሰውን በእኩል ማየት ራስን ማንም ምክንያቱም ሁላችንም እኩል ነን አንድ እንጀራ በልተን ነው የምታድረው ምናልባት ሌላው ሰው ሌላ ምግብ ያድራል ከዛ ትሞታለህ ታልፋለህ ዓለም ላይ እኮ ያለን ጊዜ 80 ዓመት ምናምን እግዚአብሔር ካለ ማለት ትክክል በዛ ጊዜ ውስጥ ራስን እንዲ ምንድነው መካብ በጣም ይበቃ የማይስማማኝ ባህሪ ቢሆን ይሄ ነውና የሰው ልጅ ቤዚካሊ ኩል የደስታ ፍላጎት አለው አይደለም ስለዚህ እኔ ምድረግ ሲደረግብኝ ማልፈልገው ነገር ሌላ ሰው ላይ አላደርግ እና አይ ቲንክ ለኔ ኦልሞስት ፕሪንሲፕል ልጆቼም ማለት ልጆቼም ሰው ሲመጣ ብድግ በሉ ቁጭ በሉ ላለል ይችላል ወላብ ነገር ስለሚኖር ግን ቤት መጥቶ አሁን የሆነ ሰው ቡሊ ያደረኩኝ ወይ ደግሞ እንደዚህ የንቀት ነገር ከሰማ በቃ ነርቭስ ነው ማጨው በቃ የቤተሰብም ቫልዩ ነው እና ይሄንን ምንድነው ማጫውተ ፋውንዴሽኑም የሚያሳብም ሲመጣ የዳሃዎች ረድቻለሁ እንደዚህ እንደዚህ የሚል ስሜት በፍጹም ሊሰማኛል ኢንፋክት ልጆቹ ራሱ ባላውቃቸው ጥሩ ምክንያቱም መጀመሪያ ላይ እንዳልኩ አባትየው ምናምን እግዚአብሔር ይስጥልኝና ለኔ it was not comfortable ስሜት አይደለም እና አንተ እንዳልከው በየማርኬቲንግ ሞዴል መፍጠር አለብን ሁላችንም እንደግል ደሞ እኔ ያየሁት ነገር አሁን ዳያስፖራም ሎካሉም ሰው መንገድ ካለው ይሰራል ብሎ ካለ ለመርዳት ኢትዮጵያዊ እንትነን መንሰፍሰፍ ባህሪ አለ ስለዚህ ገበያው ላይ ብዙ ብር አለ የለም አላቀም ግን በርግጠኝነት የሆነ መነሻሻ እንኳን ነገር ማድረግ እንችላለን ስለዚህ አብረን ስራ ነው ግን እሺ እሺ ዌልካም እድል ፋውንዴሽን ማቋቋም ላይ በጣም እናመሰግናለን ራሄል ብዙ ነገር ተምረናል ኦሬንጅስም ተምረዋል ብዬ አስባለሁ ጥሩ ሐሳብ ነው ብዙ ደግሞ የሆነ ጊዜ የሆነ ሪታይር ሳደግ ወይ ደግሞ እንዲህ አይነት የማይነገሩ ሚስጥሮች ቢወጡ ማልጨነቅበት ጊዜ ሀብታሙኝ ብላ ግን አይ ቲንክ ማድረግ ይሆናል እግዚአብሔር ካለ ግን ይህም ጥሩ መንገድ ነው ሾርተስት ዌይ ኦፍ ቴሊንግ ስቶሪ ስለሆነ ጊዜ አይወስድም እና በጣም አመሰግናለሁ ለእንትኑ ቀጥሉ እኔ በእርግጥ በእውነት ለማለት የምፈልገው ቅድም ስልህ ነበረ ብዙ ጊዜ እኔ ከሴንት ሜሪ ዩኒቨርሲቲ ዳይሬክተር ጋር ባለቤት ጋር አቶ ወንደሰን ጋር የትምህርት እንኳን መጽሐፍት የለንም የሀገርን ኤግዛምፕል የሚሰጥ እንደ ምሳሌ ማለት ነው አንድ ሰው ማርኬቲንግ ሲማር የመርካቶ ገበያ የአሰራር ስልትን ነው እንጂ ማወቅ ያለበት ሆላንድ ያለ ወይ ደግሞ ማክዶናልድ ምናምን ቪዥዋላይዝ ማድረግ አለበት አንድ ሰው ለመረዳት እና ያ ያስፈልጋል ሌላ ደግሞ ሎካል ሂሮስ በምን በለኝ እኔ መቼም ነገር ያለቀደ ወሪ አልቋጥርም ይሄ በጣም አከብ መሰለ አስተማሪያችን ዩኒቨርሲቲ ስማር
አንዱ ኤሴ አንተርፕረነርሺፕ ነበር። ኤሴው ምንድነው ጥያቄው? በህይወታችሁ ውስጥ የምታከብሩት ሮል ሞዴል ሁለት ኮምፔር አድርጋችሁ በተማራችሁ ቲዮሪ መጠን ደግፋችሁ ሲሚላሪቲያቸውን አሳዩን። እና what comes to your mind the first time? Steve Jobs. ለወንዶች ማለት ለኛ ደግሞ ኦፕራ ዊንፍሪ ማንዴላ ሊሆን ይችላል ምናምን። እና ኦሬዲ ኔ ቪዥዋል ዛሬ በቃ ኦፕራ ወዝ እንትን እርግጠኝነት አይ አፕሪሺየት እንትን። ከዛ ልክ ሊወጣ ሲል ነው ኦ ባይ ዘ ዌይ ኢት ኩድ ቢ ዩር ማዘር አለ። ኮት ዳንስ ዋዝ ዋት ዱ ዩ ሚን ፕሮፌሰር ማማ ስንለው ከዛ ሮል ሞዴል እንደውም አለ በተቻለ መጠን ክሎዝ ቱ ዩር እንትን መሆን አለበት you can relate more inspiration it could be anybody you can aspire to be Elon Musk inspire lemon emisaraw mundino gin role model mehon aychile mekniyatum conducive yallebet market and adellem yemettabet yetemarabet betesa awolaldu aygenanyem bilo ale kaza yezane ni ahun lemsale ese yezafkuti Oprah Winfrey na ahetin no compare adrge okay. I got an A so somehow na in the example le role model yellenum role modelochachinin indinawq madrek mefterachu betam betam appreciate midderegno merdat minchilbet menged kale anyway nittababaralle na yitkan arlo aw aw yitkana okay buzorro anyway so na I think man to know madegef yallebet initiative no በርቱ ኢት ሾውስ ላይክ እናንተ ማን ዋት ኢፍ ብላችሁ የጀመራችሁት ነው አንተርፕረነር መሆናችሁን ነው የሚያሳየው እና ብዙ ኢምፓክት የምትፈጥሩ ስለ እናንተ ወጣቶችም ለምሳሌ ማለት በትርፍ ጊዜ ቅዳሜ ቀን ይሄን ነገር እንት ማለት ዩ አር ራይቲንግ ሂስትሪ በዚህም በዛም ማለት እና ቴንክ ዩ ለኦፖርቹኒቲ ማለት እሺ እሺ ቴንክ ዩ ሶ ማች ራሂል ቀደም እንዳልሽው ክፍለ ሀገር ያለ ሰው ይሄንን ይሰማል ስቶሪዎችን ሰማለን ለምሳሌ አንደኛ እንግዳ ባህር ዳር ለሰርግ ነበርና ሰርጉ ላይ አንድ ልጅ አጠገብ የነበረው ሜሪ ፖርከስት ያየ ያያል ገርሞት ይነግረናል ማይ ፓርትነር ደሞ ከናን አሁን አሜሪካን ሀገር ነው ያለውና ቸርች ላይ ሆኖ ቴክሳስ ነው የሆነ ስቴት ቸርች ላይ ሆኖ መጥተው ሶስት ሰዎች እንዴ አዎ ነሪ እንደዚህ ይሉታል ለንደን ላይም ነበረ ቅርብ ጊዜ ባሪስታ ሆኖ አርሲ ዩኒቨርሲቲ ሲማሩ ተማሪዎች የኛ አግሪካልቸር ላይ ሰራነው ኤፒሶድ ሙሉ ክላስ ኖ ዌይ ወደት ስለዚህ አሁን እኮ አም ሴሌብሪቲ ትሆናለህ ወደ ግዴ አንቺ ጋር ኦሬዲ አምን ጨምርልሻለሁ አንቱ ምናምን ማለት አይጠበቅም ኦሬዲ ሴሌብሪቲ ነሽ ሶ ዋው ዳትስ ሶ ግሬት ትራንስፖርት ላይ ፐብሊክ ትራንስፖርት ላይ ተማሪዎች ስለመሪ ያወሩ ሲጂ የነገረ ነበር ብቻ ለኛም የጀመርነው ምንድነው ይሄ ሎካል ይሄ ኮንተንት የለም መጻፍና ነብቻን ዶክመንተሪ እና ያለን ፊልም እና ያለን ቤስት የሚባለው በአለም ላይ ግን እንደርቹ ሪሌት ማለት ያስቸግራል በኔ ቦታ ቢሆን ምን ያደርጋል ማለት ያስቸግራል እኛ ደሞ ሎካል ያሁን ብዙ ሰዎች አሉን ያንን ማድረግ የሚችሉ ሰዎች ያንን እነሱን ያመጣል ለራሳችን ነው ከሰልፊሽ ኢንትረስት የመጣ ነው ግን አብዛኛው ሰው ደሞ ይወደደው ሲል እንዴ በጣም ደሞ መሪነት ሁሉም አንተርፕረነር ለእናንተ አሁን አፕሪሺየት ማረገው ብዙ ጊዜ አንተርፕረነሮች ማለት ብቻ ነው ፎከስ መሪዎች ማለት ድርጅት የሚመሩ you know መሪዎች could be a successful mother እኔ እንት ነው እና የሱም እንዲቀየር ማለት ነው ሰው የሚያዩበት መንገድ አንድ ሰው ሊደር ተብሎ እንዲሆን የምታዩበት መንገድ የለየት እንደሆነ እና ህይወት ውጣ ወረድ እንዴት ተረዳህ ብሎ እንዲመር ማድረግ ነው እና it's very nice congratulations thank you so much ከዛ ደግሞ ያው ብዙ ጊዜ ካሜራ ላይ የምታየው እኔና ከናን ዛሬ ውጪ ጉዞ ላይ ስለሌለም ግን ሲጂ የፕሮዳክሽናችን ዋና እንትና አለ ማኔጀር አለ ሪሰርች እና ሌላ ነገር የሚያግዝ ቢኒያም አለ ጎቲክ አለ አሁን ጎቲክም ከዛ አይቶ መጥቶ ነው እዚ በጣም ወጣት ነው very committed how do i help discipline ቢኒያም how do i help ብሎ መጥቶ ነውና እንግዲህ ከዚህ በላይ ኢቮልቭ ያረገ ይሄዳል ብለን እናስባለን እናንተንም በጣም ነው ምናምን ሰግረም ዘከጣም ይሄን ቻከምን መሰግረም ይሄ i will help if i can በምንም በሚያስፈልገው እናወራለን thank you so much thank you በሌላ ኤፒሶድ እስከምንመጣ ድረስ ጊዜ ይሄ ሜሪ ፖርክስት ነው መልካም ጊዜ